ሁላችንም አንድ ላይ እናንብበው እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠረን ይሄንን ክፍል ባጭሩ ለማየት ሁላችንም የእግዚአብሔር ፍጥረቶች ነን ሁላችንም ፍጥረት ብቻ ሆነን እንድንቀር እግዚአብሔር ስላልወደደ ያዘጋጀውን መልካሙን ሥራ ለማድረግ የምንመላለስበትን የህይወት ዘይቤ ላይፍ ስታይል ሊሰጠን ወደደ ያም ደግሞ ላይፍ ስታይል ወይም የህይወት ዘይቤ የሚገኘው በዳግም ልደት ስለሆነ በክርስቶስ ኢየሱስ ተፈጠረን ስለዚህ እኛ ሁላችን ሁለት ጊዜ ነው የተፈጠርነው ኢስማማን ሁለት ጊዜ ነው የተፈጠርነው ከናትና ከአባቶቻችን ተወልደን ወደዚህ سنመጣ አዲስ ሰው መጥቷል በክርስቶስ ደግሞ ዳግም سنወለድ ሌላ ፍጥረት ተከስቷል ስለዚህ እኛ ሁለት ጊዜ የመጀመሪያው በስጋ የተወለደን ጊዜ ፍጥረቱን ተባለ በክርስቶስ ኢየሱስ ደግሞ የተፈጠረን ጊዜ የእግዚአብሔርን ሐሳብ ለማድረግ በክርስቶስ አዲስ የተፈጠረን የእግዚአብሔር ልጆችን ተባለ ስለዚህ አማኝ በመጀመሪያው መገለጡ ፍጥረት ነው በሁለተኛው መወለዱ ግን የእግዚአብሔር ልጅ ነው አሜን ስለዚህ ነው መጽሐፍ ሲናገር በመጀመሪያ መገለጡ ውስጥ ያሉ ሰዎችን ፍጥረታዊ ሰው ይላቸዋል ስለዚህ ለፍጥረታዊ ሰው የእግዚአብሔር ነገር ምንድነው ተባለ ሞኝነት ነው ምክንያቱም በመጀመሪያው መገለጥ የእግዚአብሔር ነገር አይገባም የመጀመሪያው መገለጥ ከስጋና ከደም ከወንድና ከሴት መገኘት ነው ሁለተኛው ግን መወለድ ከእግዚአብሔር ነው ስለዚህ መጽሐፍ ሲናገር ምን አለ እኛ መጀመሪያ ፍጥረቱ ነን ግን አለ በዛ ማንነት የእግዚአብሔርን ሥራ መስራት ስለማንችል እግዚአብሔር የርሱን ሥራ መስራት እንድንችል በክርስቶስ ኢየሱስ ምን አለ ፈጠረን ዳግም ወለደን ስለዚህ ዳግም የተወለድነው ብለን ሁሌ ተነጋግረናል ዛሬም ደግመን እንላለን ዳግም የተወለድነው ኃይማኖት ውስጥ ለመግባት ሳይሆን የእግዚአብሔርን አጀንዳ ለመጨረስ ነው አሜን ስለዚህ ዳግም የተወለድኩት ዝም ብዬ ጴንጤ ልሆን ሳይሆን ወይም ደግሞ ኃይማኖት ተከታይ ነኝ ልል ሳይሆን ወይም ፕሮቴስታንት ልል ሳይሆን ዳግም የተወለድኩት እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ ነው አሜን ስለዚህ በእግዚአብሔር ኢኮኖሚ ውስጥ የማይታወቅ ዜጋ የለም እንኳን እግዚአብሔር በክርስቶስ ኢየሱስ የመስቀል ሥራ የወለዳቸውን ቀርቶ የአንድ ሀገር መንግስት እንኳን ዜጎቹን በቆጠራ ይደርስባቸዋል ስለዚህ የማይታወቅ ዜጋ የለምና ሁላችንም በእግዚአብሔር ዘንድ ዓላማ ያለን ሰዎች ነን አሜን ማንንም በእግዚአብሔር መንግስት ዳግም ተወልዶ ምንም ዓላማ የሌለው ግራ እንደገባው የሚጨርስ የለም መንፈስ ቅዱስ ስለ እያንዳንዳችን ከእግዚአብሔር ዘንድ የተሰጠው ተልእኮ አለ እርሱም ተልእኮ እግዚአብሔር አስቀድሞ ያዘጋጀው መልካሙን ሥራ እንድናደርግ እኔና እናንተን ማስተማር ነው አሜን ያ መልካም ሥራ ምንድነው ብለን سنነጋገር ባለፉት ሳምንታት ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ነው ያለው አለን ምክንያቱም አስቀድሞ የተዘጋጀው መልካሙ ሥራ ያለው ዘፍጥረት መጽሐፍ ምዕራፍ 1 ላይ ነው ያ መልካም ሥራ ምንድነው ሲባል እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ካለ በኋላ ሰውን በመልኩና በመሳሌው ሲፈጥር ዓላማው እንዲህ ነው አለ እግዚአብሔር ሰውን የምፈጥረው አለ ሰው በኔ መልክና በኔ ምሳሌ ሆኖ በምድር ያሉ እንስሶችን በሰማይ ያሉ አዋፋትን በባህር ያሉ አሶችን ምድርን በአጠቃላይ ምን እንዲልልኝ እንዲያስተዳድርልኝ ነው ስለዚህ የመጀመሪያው የእግዚአብሔር አጀንዳ ሰውን የፈጠረበት የእግዚአብሔር የሆነ ንብረት እንዲያስተዳድር ነው እዚህ ድረስ ተነጋግረናል ከዛ በኋላ ግን ሰው ለማስተዳደር አቅም የሆነውን ነገር በሆነ ጊዜ ላይ አጣው ዘፍጥረት ምዕራፍ 3 ላይ ሰው የእባቡን ድምጽ የዲያብሎስን ድምጽ ሰምቶ ከዲያብሎስ ጋር ያበረ ጊዜ የእግዚአብሔርን መልክ ምን አለው አጣው ስላጣው ሰው አስተዳዳሪና ገዢ መሆኑ ቀርቶ ተገዢና ተዳዳሪ ሆነ ስለዚህ ከዛ ጊዜ ጀምሮ እግዚአብሔር ከስራው ረፍት አርፎ የነበረው እግዚአብሔር በሰባተኛው ቀን አረፈ የተባለው እግዚአብሔር ተመልሶ ወደ ስራ ገባና ሰውን ከወደቀበት ውድቀት ሊያወጣው መልሶና ወደ ቀደመው ክብሩ ሊመልሰው ጉዞ ጀመረ ስለዚህ ከዘፍጥረት መጽሐፍ ምዕራፍ 3 ልጁ ኢየሱስ ክርስቶስ ሥጋ ለብሶ ከተገለጠበት ቀን ድረስ የእግዚአብሔር ሥራ ምንድነው ሲባል የታጣውን ሰውና የታጣውን የእግዚአብሔርን ነገር ማስመለስ ነው
سلازي ساو كودك أبت كيزي جمرو إن باولو سيتارو قموت من علي يودك أو نساو إن ديالو هلو هاتياتن يكزي عبيرم كبر ملك اللاتشو ملكونا التوتال جين دقمو على يكزي عبير ليلا ملك ملاش إن ياغر دم ملاش إن دميلو دم ملاش نيجيتيف نو ملك ملاش استيبالو تي يسوس ده سايلم لأي يسوس عدي سما جين ينلت بك يسوس ما نو كالاتشو ملك ملاش يتعطاون يكزي عبيرن ملك አረለንዴ ሰው ያጣውን እግዚአብሔርን መልክ እግዚአብሔርን ማንንም አላየው ማንንም አልተመለከተውም የተባለውን በአንድ በእቅፉ የነበረ አንድ ልጅ መልኩን ይዞ መጣና መልክ መለሰልን መልክ እኮ መላሽ ማለት እኮ የወረቤት መልክ አይደለም የሰጠን ያአባቱን መልክን የሰጠን ክብር ለኢየሱስ ይሁን ስለዚህ ኢየሱስ መልክ መላሽ ነው ስለዚህ እግዚአብሔር ታዲያ ምን አደረገ ሰው የጎደለውን ክብር ለማስመለስ ሲፈልግ እንደዚህ አለ መልክ መላሽ ሆኜ ሄዳለሁ መልኩን መልስለታለሁ መልኩ ከተመለሰለት መጨረሻው ገዥነት ነው አሜን አሁን ይወላችሁ እኔና እናንተ መልኩ እየተመለሰልን ነው ክብር ለእግዚአብሔር ይሁን ይሄ መልክ ምንድነው ብላችሁ ከጠየቃችሁኝ ሮሜ መጽሐፍ ምዕራፍ 3 ላይ ሁሉ አጥያትን የእግዚአብሔርም ክብር ጎሏቸዋል የጎደላቸውን ነገር ግን በክርስቶስ ኢየሱስ በሆነው በዛነት በኩል እንዲያው በጸጋው ምን ይላሉ ስለዚህ የጎደለን መልክ ጽድቅ ነው አሜን ስለዚህ የጎደለንን መልክ እግዚአብሔር ሊመልስልን ሲፈልግ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው ኃጢአት የሌለበትን እርሱ ስለኛ ኃጢአት አደረገውና እኛ የርሱ ምን ሆነን ጽድቅ ሆነን ስለዚህ የእግዚአብሔር መልክ ምንድነው ካላችሁ ጽድቅ ነው ሄሎ አሜን ጽድቅ ደግሞ ትርጉሙ ምንድነው ካላችሁ በእግዚአብሔር ፊት ያለምንም ጥያቄና ያለምንም ሰቀቀን ያለምንም ፍርሃት ያለምንም ጭንቀት መቆም የምንችልበት ብቃት ነው አሜን ያ ብቃት ደግሞ ከየት ተገኘ ሲባል ጳውሎስ እኛ በራሳችን የምንበቃ እንዳንሆን ካበቃን ከእግዚአብሔር ከርሱ ብቃት ተሰጥቶናል ስለዚህ የሚመካ ማንንም ቢኖር በማይመካ በእግዚአብሔር ይመካ ተብሎ እንደተጻፈ ክርስቶስ ከእግዚአብሔር ዘንድ ጽድቅ በዛነት ቅድስና ሆኖ ተሰጠን ይላል ስለዚህ ክርስቶስ መልክ መላሽ ነው መልክ የተመለሰለት ሰው አለ እዚህ ቤት መልኩ ምንድነው ሲባል እኔ ሳልፍ ሰው እንዲወድቅ ያለ ቅባት አይደለም መልኩ በመንፈሴ ውስጥ ያለ ጽድቅ ነው አሜን ስለዚህ ማንንም በክርስቶስ ዳግም በመወለድ ያገኘው ጽድቅ ነው ያ ጽድቅ ደግሞ የገባበት ሰው መልኩ ተመልሶለታል አሁን ግን አንድ ነገር አለ በደንብ ስሙኝ በመንፈሳችን ነው ይሄ ጽድቅ ያለው ስለዚህ ጽድቅን እንደው የበለጠን ተርጉሞ ከተባለ ምን ማለት መሰላችሁ በሰው ዳግም በተወለደ ሰው መንፈስ ውስጥ ያለ የእግዚአብሔር የራሱ ትክክለኛነት ማለት ነው ስለዚህ እስቲ ቆይ አሁን እንዲናምጣ ወደ እናንተ ዳግም የተወለደ ሰው ጁን ያሳየኝ መንፈሴ ዳግም ተወልዷል የሚል እነቱነት ለሃለው ሰው ዳግም ያካል ተወለደ አይደል የሚል በክርስቶስ ያመናችሁ ጊዜ ዳግም ተወልዳችኋል ክብር ለእግዚአብሔር ምናችሁ ነው የተወለደው እሺ ዳግም እንደተወለዳችሁ ያ መንፈስ ከመንፈሳችሁ ጋር ይመስክርላችኋል በጣም ቆንጆ ስለዚህ ምናችን ነው ዳግም የተወለደው ስለዚህ ዳግም በተወለደው ሰው መንፈስ ውስጥ ያለ እርግጠኝነት አለ የማይን አይነት እርግጠኝነት ሲባል የራሱ የእግዚአብሔር አይነት ምን የሚል ሲባል ትኛለው የሚል አሜን ጻድቅ ያለው የሚል ስለዚህ በውስጣችን ያለው ጽድቅ የማትከክለኛነት ነው ማለት የራሱ የእግዚአብሔር ነው እንጂ የኛ አይደለም አሜን ስለዚህ አሁን በመናችን ውስጥ ነው አልኳችሁ ያለው ስለዚህ እኔ ጸደቅኩት በመኔ ነው በጽድቅ በመንፈሴ ነው አይደል እንዴ እሺ አሁን ግን በደም እንድትሰሙ ፈልጋለሁ ከመንፈሴ ውጪ ያለው ማንነቴ ግን ስጋዬና ነፍሴ ግን ከኔ ጋር ናቸው ዳግም ስላልተወለዱ ገና ስራ ላይ ናቸው አሜን ስለዚህ አሁን በአንድ ሶስተኛው ማንነት ነው የገዢነትን ፕሮግራም እምናወራው ሄሎ ተግባባን አይደል እግዚአብሔር ደግሞ ያለው አጀንዳ ምንድነው ሲባል ሁለንተናችንን በክርስቶስ ኢየሱስ ምን ማድረግ ፍጹም ማድረግ ለምን ሲባል ገዢ ሆነን ሙሉ ለሙሉ መገለጥ የምንችለው በሶስቱ ማንነታችን ምን ስንሆን ነው ሙሉ ስንሆን ነው አሁን ስንቱ ተጀምሯል አሁን ተመልከቱ እሺ በአንድ ሶስተኛው አጋንንት እናወጣለን አይገር በስንተኛው በአንድ ሶስተኛው እኮ ነው በአንድ ሶስተኛው ካንሰርን እናዛለን በስንቱ እኔ ሶስት ሶስተኛው ስንሆን ግን አግኝታችሁኛል አየራ ያዘንም ውሃ ያዘንም ኢየሱስን ከተነሳ በኋላ አስቡት
ከኔ ጋር ናችሁ? ይሄ ጅማሬ ነው። አንድ ሶስተኛው ማንነታችን አሁን በርግጠኝነት ተሰርቷል። በመድር ያለን ቆይታ 70 እና 80 90 ሁለት ሶስተኛው ነው መንሰራበት ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ጸጋ ችሎታ የማይበሰብሰውን አካል ደግሞ سنለብ 3 ሶስተኛው ሲያልቅ ማለት ነው እንደማን እንሆናለን ካላችሁኝ እንደ ታላቅ ወንድማችን። አሜን። እሺ ይሄ ለኛ የተያዘ ፕሮግራም ነው። ስለዚህ አሁን የእግዚአብሔር አጀንዳ ባጭሩ ይሄ ነው። መጨረሻዬ ምን ይሆናል የምትሉ ሰዎች ካላችሁ መጨረሻችሁ ወንድማችሁ መምሰል ነው። ልጁ በብዙ ወንድሞች መካከል በኩሪዮን ዘንድ የልጁ መልክ እንዲመስሉ አስቀድሞ ወስኗልና የወሰናቸው የጠራቸው ያጸደቃቸው ስለዚህ እንደጸደቀ የሚያምን ሰው ከብር ያለው ብሎ ማመን አለበት። አሜን። የማንን መልክ እንድመስል? ስለዚህ ጊዜ ነው እንጂ የልጁ መልክ እንመስላለን። ክብር ለኢየሱስ ይሁን። ያን ጊዜ ሰማይና ምድር ፕላኔቶች ዩኒቨርስ በአጠቃላይ በእኛ አገዛስር ይመለሳል። ተረት አይደለም፣ ሳይንስ ፊክሽን አይደለም፣ እውነት ነው። ምክንያቱም ቃሉ ያስተምራል። ኤኒዌይስ አሁን ይሄ እንዳለ ባጭሩ ስሰለላችሁ ነው። አሁን ታዲያ ይሄንን እንዴት ላድርግና ለተግብር ብሎ እግዚአብሔር ስራ ሲጀምር የመጀመሪያውም ጊዜ ላይ ፕሮግራሙን አሳየን። በመልኬ ሰውን ምን ልበላለ ልፍጠራለ። ከዛ በኋላ በመልኩ ሰው ሲፈጥር ወንድና ምን አረጋቸው ይላል፣ ሴት አደረጋቸው ይላል። ስለዚህ ወንድና ሴት መደረግ በእግዚአብሔር ፕሮግራም ውስጥ ነበረበት ለና አዳም። ስለዚህ እና አዳም ፌል ካደረጉ በኋላ እግዚአብሔር እንደገና ፕሮግራሙን በክርስቶስ ሲያድሰው ኢየሱስ ክርስቶስን ኃጢአት የሌለበት ወንድ አድርጎ ነው የላከው። ስለዚህ ኢየሱስ ኃጢአት የሌለበት ወንድ ሆኖ ከመጣ በኋላ የግድ ለመጣው ወንድ ሌላ ሴት ያስፈልጋል። ባለፈው አስተምሬል። ስለዚህ አዳምን አስተኝቶ ከጎኑ አጥንት አውጥቶ ከርሱ የሆነችን ሴት ሰርቶ ደርሱ እንዳመጣ ኢየሱስንም አስተኝቶ 3 ቀን ከጎኑ መወጋት በመንፈስ ዓለም የርሱ የሆነችን ሴት ሰራ። ስሟማ ይባላል እኛን ማለት ነው። ስለዚህ ሄዋን ትርጉማ ምንድነው ካላችሁ ያዳም ማባጃ ወንድ ብቻውን ይሆን ዘንድ መልካም አይደለም። እንደሱ አይነት ብዙ እንዲበዙ ካስፈለገ ማንንም ጣለት ሄዋንን። ስለዚህ ሄዋን አዳምን ማባጃ ናት። ልክ እንደዛው ኢየሱስም ብቻውን ይሆን ዘንድ አይገባም ማለት እግዚአብሔር። ስለዚህ ስንዴ ካልወደቀች ካልበሰበሰች በመሬት ካልገባች ብቻዋን ትቀራለች። ያባቴ ፈቃድ ግን ብቻዬን እንድቀር አይደለም። ስለዚህ ወድቃለሁ፣ እበሰብሳለሁ፣ እሞታለሁ፣ ከተነሳው በኋላ ግን ብዙ አፈራለሁ። ስለዚህ ቸርች ማለት የኢየሱስ መባሻ። አሜን። ተመልከቱ አሁን እኮ ከሰማይ እግዚአብሔር ሲያይ ወደዚህ ጉባኤ ይሄንን የሚመስሉ በጣም ብዙ ጉባኤዎች በምድር ዙሪያ ሁሉ ያሉትን ሁሉ ሲያይ ምን እንደሚያይ ታውቃላችሁ? ሰላም ሊያ ምናምን ይያል አይቶ አውቃ ኢየሱስ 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 የሚቆጥረው። ምክንያቱም ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል፣ እድሜው ይረዝማል። ስለዚህ ኢየሱስ እኮ መስዋዕት የሆነው እኮ የሱን ዘር ሊያበዛን። ክብር ለኢየሱስ ይሁን። ስለዚህ በመድር ላይ ስንት ሰው አለ ካላችሁ 7.4 ቢሊዮን ህዝብ አለ። ከ7.4 ቢሊዮን ህዝብ መካከል ግን ሁለት ጎራ አለ። አንደኛው ጎራ ያዳም ጎራ ነው፣ ሁለተኛው ጎራ። ስለዚህ ያዳምን ጎራ ስንጠራው እንዲንለዋለን ያዳም ዘር። ይሄኛውንስ ጎራ የክርስቶስ ዘር እስቲ በሉታ። አጠገባችሁ ያለውን ሰው የክርስቶስ ዘር ነህ በሉት። ስለዚህ አሁን እግዚአብሔር ከሰማይ ሲመለከት ያይና አይ አዳም ድሮ ማዳም ነው ይልና ወደኛ ደግሞ ሲያይ አይ ክርስቶስ ድሮም ክርስቶስ ነው። እንዲህኮ ቢገባችሁኮ ታውቃላችሁ አይደል? ሰፈር በሚሆነው ጉዳይ መጨነቅ ታቆሙና ፕሮግራሙ ትልቅ ነው በኔ ላይ ያለው ብላችሁ እግዚአብሔርን በሁኔታዎችም በምንም ማመስገን ትጀምራላችሁ። አሜን። ምክንያቱም እግዚአብሔር መለኮት እኔና እናንተን የሚያየን ቀጥታ አባትና እናቶቻችን ባወጡልን ስም ሳይሆን ልጁ ኢየሱስ ክርስቶስ መስዋዕት በሆነ ጊዜ ባወጣልን ስም ነው። ክብር ለእግዚአብሔር ይሁን። ስለዚህ ምን ማለት መሰላችሁ? ልክ በመንፈሳችን ከርሱ የተካፈልነው የእግዚአብሔር ልጅነት ዘር ስላለን እግዚአብሔር ሲያውቀን የሚያውቀን እንደዚህ ነው። አሁን ዓላማው ምንድነው ግን ካላችሁ አዳምን በሔዋን አባስቶ ምድርን ሙሏት ግዟት አይደል ያለው? ስለዚህ ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ከዛስ ግዟት እንዳለ አሁንም ዓላማው እግዚአብሔር እንደዚህ ነው። ኢየሱስ ክርስቶስን ከሙታን አስነሳውና እንዲህ አለው አንተ ዛሬ ልጄ ነህ እኔ ወለድኩህ ካለው በኋላ እንደዚህ አለው ለምነኝ አዛብን ለርስቴ ምድርን ዳርቻ ለግዛት እሰጣሃለሁ ብዛ ተባዛለሁ። አሜን። ከዛ በኋላ ምን አድርግ?
በጠላቶች መካከል ግዛ አለው። ስለዚህ የቤተ ክርስቲያን ተልኳ ምንድነው ማለት ነው? ኢየሱስን ማባዛትና መግዛት ነው። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ቅዱስ ሲናገር ታርደሃልና አይደለ ራእይ መጽሐፍ ሚናገር በደምህም ከነገድ ከቋንቋ ከህዝብ ከወገን ሁሉ ሰዎችን ዋጅተ ለአምላካችን ካህናትና ምን መንግስት እንዲሆኑ አደረካቸው እነርሱም በመድር ይነግሳሉ አይደለ ሚለው እና ተገባች ያለው ሰው ትነግሻለሽ ይባላል። አማራጭ የለሽም አማራጭ የለህም ትነግሳለህ። ምክንያቱም እናንተ ሳትወለዱ እናንተ ሳትታሰቡ አባታችሁ ሳይታሰብ አያታችሁ ሳይታሰብ ቅድመ አያታችሁ ሳይታሰብ ክርስቶስ ራውን ሲጨርስ ንጉስ ናቸው ብሏል። ስለዚህ አጠገባችሁ ያለውን ሰው ተነግሳለህ በሉት። ምንም አማራጭ የለህ አማራጭ የለህ አማራጭ የላችሁም ትነግሳላችሁ። በቃ እኮ እንደዚህ እኮ ሲባል ሰው እኮ ደስ ሊለው ነው የሚገባው። አሜን። በሌላ አነጋገር ያልተገለጡ ንጉሶች ነን። ሄሎ ክራውን ፕሪንስ የሚባል ነገር አለ ታውቃላችሁ? እኔ ያለሁበት ሀገር ክራውን ፕሪንስ ይባላል። ምንድነው የሚባለው? አሁን ያለው ገዢ እስኪ ሄድ ድረስ የሚጠብቅ ገዢ ነው የሚገለጥ ነው። እኔና እናንተ ሁላችንም እኮ ንግስናችንን ልንቀበል እግዚአብሔር ፕሮግራም ያወጣልን ሰዎች ነን። ክብር ለእግዚአብሔር ይሁን። ለዚህ ነው ጳውሎስ ሮሜ መጽሐፍ ምዕራፍ 8 ላይ ሲናገር እንደዚህ አለ፣ ለጊዜው የሆነውን ያሁኑን መከራ ሊገለጥልን ካለው ክብር ጋር ስናስተያየው። ምን አይነት ክብር ሲባል የንግስና ክብር። አሁን ያለውን መከራ ምንም እንዳይደለ እንቆጥረዋለን። ምክንያቱም ለጊዜው የሆነውን መከራ ሁሉ የሚያቀልልን የሚበልጥ ክብር ገብቶናል። አሜን። ስለማን የማወራው? ስለኛ። ስለዚህ የቤተ ክርስቲያን አጀንዳ ምንድን ነው ካላችሁኝ፣ ሌላ ምንም አጀንዳ የለንም። በምድር ላይ ተሰብስበው አዳራሽ ሞልቶ ማምለክ አይደለም አጀንዳችን። ኦሪጂናል የእግዚአብሔር አጀንዳ ከክርስቶስ ጋር ሆነን መግዛት ነው። ስለዚህ ኢየሱስ ክርስቶስ በማቴዎስ ወንጌል መጽሐፍ ምዕራፍ 16 ላይ እንዲህ ብሎ ተናገረ አይደለ? ታስታውሳላችሁ? ይኸውላችሁ እኔ በዚህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ ከዛስ የገሃነብ ደጆች አይችሏትም፣ የመንግስተ ሰማይን መክፈቻ ቁልፎች እሰጣለሁ። በምድር የምታስረው በሰማይ ይታሰራል፣ በምድር የምትፈታው በሰማይ ይፈታል። ኢየሱስ ቸርችን ሲናገር ተሰብስበው ይዘምራሉ አይደለም ያለው? የገሃነብ ደጆች አይችሏቸውም፣ በምድር የሚያስሩት በሰማይ ይታሰራል፣ በሰማይ በምድር የሚፈቱት በሰማይ ይፈታል። በሌላ አነጋገር የሰማዩ አገዛዝ ወኪል ናቸው። አሜን። አዳም ወኪል ሆኖ እንደተቀመጠ ቸርችም ወኪል ሆና ተቀምጣለች። ኦኬ። ስለዚህ አሁንም ፕሮግራሙን እንዲህ ላሳያቸው የምፈልገው ቤተ ክርስቲያን ተልኳ ምንድን ነው? የእግዚአብሔር ትልቁ እይታ በቤተ ክርስቲያን በኩል የዘላለም ሀሳቡን መፈጸም ነው። አሜን። ስለዚህ አሁን ምናልባት እኔና እናንተ እንደ ግልም እንደ ማህበርም እንደ ክርስቶስ አካልም እንደ ህዝብም ልናስበው የሚገባን ነገር በምድር ላይ የመኖሬ ዋናው አጀንዳ ዋናው ዓላማ የእግዚአብሔርን የዘላለም ሐሳብ ማስፈጸም ነው። አሜን። እሺ፣ ፓርት ታይም የሚባል ስራ አለ። ምን ማለት ነው? ሰዎች ሙሉ ለሙሉ ቁጥር አይደሉም፣ ግን ፓርት ታይም እንዲህ ያደርጋሉ። ወይም ደግሞ እዚህ ሀገር ደግሞ ኦቨር ታይም የሚባል ስራ አለ አይደል? ኦቨር ታይም ከሚሰጠን ደሞዝ በላይ ለመስራት ነው አይደል? አሁን ግን ይወላችሁ ፓርት ታይም የሚባለው ስራ ከኦቨር ታይም ወይም ኦቨር ታይም የሚባለው ከዋናው ስራ ጋር ስታስተያዩት በጣም አስፈላጊው የቱ ነው? ዋናው ስራ ነው። ኦቨር ታይም ሊቀርም ላይቀርም ይችላል አይደል እንዴ? ተጨማሪ ጥቅም ነው። ዋናው ስራው ከኦቨር ታይሙ ይበልጣል። የአማኝ ዋናው ስራ የእግዚአብሔር መንግስት ነው። መኖር ኦቨር ታይም ነው። ኑሮን መብላት መጠጣትን መልበስን መዋለድ መዋለድን መጋባት መጋባትን ቤት መስራት መስራትን ዋና ያደረገብን መንፈስ ይወጋ። እነዚህ ነገሮች ሁሉ እስናልፍ የሚሰጡን የመንገድ በረከቶች እንጂ ዋናው ጥሪያችን የእግዚአብሔርን ሐሳብ በምድር ላይ ፈጽመን የገሃነብ ደጆችን አሸንፈን የክርስቶስን ወንጌል ሰብከን ሰዎችን ከጨለማ በዝብዘን አውጥተን ለእግዚአብሔር ክብር ማብቃት ነው። የኛ ዋናው ተልኳችን ይሄ ነው። የጨከነ ትውልድ ያስፈልጋል። እየሰማችሁ ነው? ብትበሉ የምትበሉት ብሎናል እኮ ጓደኛችን አንድ እንጀራ አይደለ እንዴ? ብትለብሱ የምትለብሱት እኮ አንድ ኮት ነው። ብትነዱ የምትነዱት አንድ መኪና፣ ብትኖሩ የምትኖሩበት አንድ ቤት። ከዛ በላይ የት ትሄዳላችሁ? የእግዚአብሔር መንግስት ግን ለዘላለም ይኖራል። እነዚህ ሁሉ በመጥፋት ሊሄዱ የተወሰነባቸው ናቸው። የእግዚአብሔርን መንግስት ግን የሚያደርግ የእግዚአብሔርን ፈቃድ ግን የሚያደርግ ለዘላለም ይኖራል። አሜን።
سلازي عوني ولا شو عند بيتا كريستيان عند عند تنشية تنشية عتبيا يزيش بيتا كريستيان تلقونا ملك تعهلو كجزاوي نجر سوتشن عسوتتو زل على ما ينجر اسماس قباتنا زي بيتا متمتوت جزاوي قدائن مرفيلا موقعات كهونا تساس تاتشوال زل على ما ينجر جن وست أشون ديجا بابا أشون فلقة الله آمين يبالا كبر لي يسوس يوم سلازي عوني ولا شو بدا من دت سويني فلقة الله يجزاوير أجندا أني نان نانتنسياي تلقنو زلالمن بين علي استكاكل ودده يسوس جيتان يزلالمن اكيهد يزلالمن غداي انت تحسبالاچو يا سماينا يا مدر فطاري سلاسي من على مسلاچو ينين بروجرام يميچرسولين انسو ناتشوال بقينانن اهون كن تلقو شجر مندنو شيطان من ادرغن مسلاچو بشرونا ببربري طياقي بمولا بالمولا بغدله بالغدله نجر كاغزابير اجندا اندنوط ادرغن كان وجبون يعسره ببلاي بلال بتم بتتاي تتال كتاتام دغمو يسوس جيتانا يميل عند يونه تولد منسات اللبت ما تاكن اللباتشو اندزا دمو ستتشكنو امنوين يا سمايو منغست يا مدر غداچون يستكاكلوا كن اسقدماچو منغست صدقون فلغو ليلاو هولو يچمر ليلاو اندا يچمرلن يادرغو اسقدمن سلال فلغنو نو هلو ابراچيناچو ይወላችሁ በደም ስሙኛ በራሱ እኮ በፕሮግራሙ በስለቱ ሌላው ምን ይባላል ነው ተባል ይጨመር ሊጨመር የነበረው ነገር መፈለክ ከጀመረት እየሰማችሁ ነው በታሪክ ማለት ነው በፕሮግራም እኮ እንደዚህ ብሎ ታል እግዚአብሔርን ይወላችሁ ሌላው ሁሉ ምን ይሆናል ሌላው ይጨመራል የሚለውን ቃል ከላይ ሄዳችሁ ስታነቡት እንደ አህዛብ ስለምትበሉት ስለምትጠጡት ስለምትለብሱት ስለምትኖሩበት ሐሳብ አይግባችሁ ይሄ ሌላው ነው አለ ወይኔ አያችሁት ሌላውን እኮ ዋናው አርገነው ነው ስለምትበሉት ስለምትጠጡት ስለምትለብሱት ስለምትኖሩበት ምን አትበሉ አትጨነቁ ይሄ አይደለም ይለው ይወላችሁ ይሄ አይደለም እናንተ አዛብም አግንተውታል አይደል ያለው እናንተ ለዚህ አይደለም የተጠራችሁት አለ እናንተ ከዚህ በላይ ናችሁ ፈልጋችሁት የምታገኙት ሳይሆን ፈልጓችሁ የሚያገኛችሁ ነው ምን አለ ታዲያ ኢየሱስ የኢየሱስ ቃል ሕያው ነው እመኑኝ የኢየሱስ ቃል ሕያው ነው ለሚያምነው ያዋጣል እኔ አሁን ይወላችሁ እኔ ብላችሁ ይፈርሳል እኔ ብላችሁ ውሸት ነው ኢየሱስ ካለ ግን እውነት ነው አዎ ቃሌ ከሚያልፍ ያለው እኮ ኢየሱስ ነው ስለዚህ እንደዚህ አለ ይሄ ሁሉ ምን ይሆንላችኋል ይጨመርላችኋል እናንተ ምን ከፈለጋችሁ አስቀድማችሁ አስቀድሜ ሲበሉ አስቀድማችሁ የእግዚአብሔርን መንግስት እኖርልሃለሁ ካላችሁት ፈቃድህን ልኖር ካላችሁት አንደኛ ይሁን ካላችሁት ይሄ ሁሉ ይፈልጋችኋል እሱን ግን አንደኛ ካላደረጋችሁት እነዚህ ነገሮች ሁሉ ይሸሻችኋል እየሰማችሁ ደሞ ሰይጣን he is so good ጉብዝናው ግን በባህሪው ነው በማታለል አንደኛ ነው በመሸወድ አንደኛ ነው እንዳይመስላችሁ እኔ ድሮ ልጅ ሆነን ርግቦችን ለማያስን ፈልግ እንዲናደርግ ነበር እህልን በትናለን አሁን እናንተ ብዙዎቻችሁ አታውቁ መሰለኝ እኛ ድሮ ርግብ ርባታ ምናምን በጣም ትልቅ ፋሽን ነበር በኔ ጊዜ እና ርግቦች የናንተ ያልሆኑ ርግቦች ከመጡ ጠለፋ የሚባላል የናንተ ያልሆነ ርግብ እናንተ ጋር ከመጣ የግድ ያለው ድል ምንድነው መሰላችሁ ርግቡ ታይዞ ከዛ ክንፉ ይሞደሻል ይነቀላል እና ርግቡን ለማያዝ እንደምናረክ ታውቃላችሁ ጥሬን በትናለን እንበትንና ሁለት አይነት ነገር ነው አንደኛው ጥሪውን እየበላ ያዘጋጀንለት ወጥመዳል በወንፊት ወይም ደግሞ እንዳክም ባለው ነገር ምናምን አዘጋጅተናል በእንጨት በገመድ ስለዚህ አሁን አያየውም አክም ባለው እንደሚጫነበት አያየም የሚያየው ምን ነው ስለዚህ አንድ ይበላና አንድ ይላል ከዛ ሁለት ይበላና አንድ ይላል ሶስተኛውን ሲበላ እንዳለ አንድ ይላል አራተኛው እንዲላል አምስተኛውን እንዲሲል ስድስተኛው ላይ አከምባሎ ላይ ሆላል ትንቢቱ ደርሷቸዋል listen you see ዲያብሎስ እንዴት እንደሚያረጋን ባንዴ ክልብስ አይልብንም ቆይ እቺን ብቻ አገንቼ ስነት አንድ ጌታ ኢየሱስ እና ከዛ እንደውም እንደምንም ጥርሴን ነክሼ ቸርችም ቀርቼ ምንም ብዬ ኦቨርታይም ሰርቼ ብቻ እቺን ኮንዶሚኒየም ከፍዬ ጨርሼ ብለን እሁድ ስንቀር
ወይኔ ጌታ ሆይ በቲቪ አስተካክለዋለሁ ብለን ኤልሻዳይ ፓስተር ፒተር እናያለን። እንዴ ማለት ነው። ከዛ በኋላ እንደገና መብላት እንጀምራለን። ከዛ በኋላ ሰይጣን ራሱ ይጨምርብናል። ዶላር ጨምሯል ስለዚህ ኮንዶሚኒየም ክፍያ ዋጋው ሲሚንቶ ጨምሯል ሲባል እንዴ እግዚአብሔር ኦቨር ታይም ልግባ ብለን ማክሰኞን ሐሙስን ሰርዘን ሁሉን ሰርዘን ከጌታ ጋር አብረን እናሳልፍበትን ስንል ሳናስበው አከምባሎ አያችሁ። አስቀድማችሁ ግን መንግስቱን ብትፈልጉ የተባለው ልዩነት አለ። ሌላ ደግሞ ወጥመዳል። እኔ ማውቆ በቆሎ እንሰረስርና በሲምበት በእንትን በሚስማር ክር እናስርበታለን በቆሎ ላይ እና ብዙ በቆሎዎች እንሰጣቸውና በቆሎ ራሱ ሲበላ እርግብ በቆሎ ሲበላ ብታይ በጣም ነው የሚያስደነግጠው። ምክንያቱም ትልልቅ አይደል ለዶሮ ነው በቆሎ ለርግብ እኮ አይገባም። የራበው ርግብ ግን ልክ ሲበላ ያለ ነው የሚወጣው ለማዋጥ ራሱ ሲያስገባው ማለት ነው። እና አራት በቆሎ አምስት በቆሎ እንደምንም ታግሎ ያስገባና ስድስተኛው ክር አለበት። እየሰማችሁ? ልክ ስድስተኛውን እንደ አምስቱ በቆሎች ብሎ ሲያስገባው አብሮ ምን ይገባል? ክር ይገባል። ያን ጊዜ ልብረርም ቢል አይበርም። እንደውም በጊዜ ካልደረስንለተኛ በርህራሄ እንገለዋለን። ሁለተኛው የሰይጣን ወጥመድ ምን አይነት እንደሆነ ታውቃላችሁ? ትልልቅ በረከት ይሰጠናል። ትልልቅ ነው። ዋጥ ስናደርገው ሰላም ነው፣ ልሳኑ አይጠፋም አለ። አሁንም እንደገና የሚቀጥለውንም ይሰጠናል። እሱንም ውጠን አለ። እየሰማችሁ ነው? አንዳንድ ሰው ዛሬ ነፃ ስለሚወጣ እኮ ነው። የሆነ ነገር ሲጨመርለት ይለማመደዋል። ስቲል ጌታ አለ አይደል? አብሮኝ አለ አይደል? መንገዱ ምንም ችግር የለውም። ከዛ አንዱን ግን ስትውጡት ክር ያለበታል። አንፎርቹኔትሊ ዲያብሎስ ርህራሄ የለውም። እኔስ ለርግቡ ሂሳብ ነው ሳንቲም ነው ብዬ ከርግቡ ቶሎ ብዬ ነቅ እያወጣዋለሁ። ዲያብሎስ ግን እንደዛ የለውም። እዛ ካደረሳችሁ በኋላ ጥፋታችሁን ስለሚፈልግ አይቴልዩ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሌላው ይጨመርላችኋል። ቤተ ክርስቲያን ነፃ መውጣት አለባት። ሰይጣን እንዴት አድርጎ አከምባሎ ሊጭንብን፣ ሰይጣን እንዴት አድርጎ ጉሮሯችንን በያዘው ወጥመድና ክር እንደ መቃጥን ውስጣችን ገብቶ ሊያቆመን እንደፈለገ አስቡ። ግን እያለሳለሰ ነው። ኤኒዌይስ እዚህ ውስጥ ለምን ገባው? አንዳንዶችን ለማዳን። እሺ ናው የገሃነብ ደጆች አላማችን የገሃነብ ደጆችን ማሸነፍ ነው። አሜን። ታዲያ ይሄንን ለማድረግ እንዴት ነው ጥያቄው? ከባድ ፓርቱ እሱ ነው። አንድ ነጥብ ብቻ ሰጥቻችሁ የዛሬውን እንጨርሳለን። እንዴት? በቃ ባጭሩ እንዴት እናሸንፍ? ኢየሱስ ክርስቶስ እንደዚህ አለ፣ የገሃነብ ደጆች ምን አይሏትም? አይችሏትም። የመንግስተ ሰማይን መክፈቻ ቁልፎች ሰጣለሁ። በምድር የምታስሩት በሰማይ ይታሰራል፣ በምድር የምትፈቱት በሰማይ ይፈታል። እንዲህ የተባለላት እኛ ቸርች እንዴት እንኑረው ነው። ምክንያቱም እግዚአብሔር በእኛ ነውና ፕሮግራሙን የሚጨርሰው። እንዴት እንኑረው? እንዴት ታዲያ አቅም ያለው ቤተ ክርስቲያን እንድንሆን? እንዴት አቅም ያለው አማኝ እንሁን? እንዴት አቅም ያለው የገሃነብ ደጆችን በግል ደረጃ የምናሸንፍ፣ በህብረት ደረጃ ከተማን የምናስከፍት፣ እንደ ህዝብ በምድር ላይ ያለን እርኩሰት የምናሸንፍ እንዴት እንሁን? የብዙዎቻችን ጥያቄ አሁን እንዴት ነው። እንዴት ማቴዎስ 16 ላይ አንድ ቃል ነው ማየው ዛሬ፣ እንዲህ ይላል ቁጥር 18 እኔ ላንብብላችሁ። ኢየሱስ እንዲህ አለ፣ እኔም እልሃለሁ በዚች አለት ላይ ቤተ ክርስቲያኔን እሰራለሁ ይላል አይደል? ኦኬ፣ ሁለት ነገር እንድትይዙልኝ እፈልጋለሁ። በምኑ ላይ? በአለት ላይ ምን እላለሁ? እሰራለሁ። ስለዚህ ሁለት ነገር እሰራለሁ የሚለውን ቃል ጻፉልኝ። በአለቱ ላይ አይደል የሚለው? በአለትና ምን እሰራለሁ? እሺ፣ እሰራለሁ የሚለውን ቃል ስንወስደው አንጻለሁ ማለት ነው። ተግባባን አይደል? አንጻለሁ ምን ማለት ነው? እየጨመርኩ እየገነባው ምን እላለሁ? እሄዳለሁ። በምኑ ላይ? አሁን እንዴት ነው የሚመልሰው? ይሄ ትልቁ የእግዚአብሔር አጀንዳ እንዴት በእኛ መፈጸም ይጀምር? እንደ ግለሰብ፣ እንደ ማህበር፣ እንደ አጥቢያ ቤተ ክርስቲያን፣ ከተማ አቀፍ እንደሆነ የክርስቶስ አካል፣ እንደገና ትውልድን ማዳን እንደሚችል
عند اغزابير امباسادروچ انديت انچالو اشي كلاتشوم اسايياس 28 قطر 16 لاي انديتن لمفتات بلن نو زاغاي منيدو ሁለት ሐሳብ አለው እንዴት የሚለውን ሐሳብ سنፈታ አንደኛው አለት ሁለተኛው ምን እሰራለው አይደል ያልኳችሁ እሺ ምን ይላል ቁጥር 16 እሺ እነሆ በጽዮን እህ ድንጋይን ለመሰረት እሺ ከዛስ የተፈተነ የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን አያፍርም ይላል እሺ ድንጋይን አስቀምጣለሁ ይልና የድንጋዩን ባህሪ ሲናገር ምን ምን ይለዋል የተፈተነ ነው የከበረ ነው መሰረቱ ምን ያለ ነው የጸና ነው ሶስት ባህሪ አለው ተፈትኗል ከዛስ ከብሯል ከዛስ መሰረቱ ምን ያለ ነው የጸና ነው እርሱን የሚያምን ምን አይልም አያፍርም አሁን ይሄንን ቃል እንድትይዙ ፈልጋለሁ በዚህ አለት ላይ ምን ላታለሁ ሰራታለሁ በየቱ አለት ላይ በተፈተነው በከበረው መሰረቱ በጸናው አለት ላይ ምን ላታለሁ መሰረታለሁ አሁን ይወላችሁ የኔና የናንተ ህይወት መመስረት ያለበት በፓስተር ፒተር ላይ አይደለም ወይም ደግሞ በአገልጋይ ከሌላ አይደለም የኔና የናንተ ህይወት መመስረት ያለበት በነቢያቶችም ትንቢት ላይ አይደለም የኔና የናንተ ህይወት መመስረትም ያለበት በስሜታችንም ላይ አይደለም የኔና የናንተ ህይወት መመስረት ያለበት ዙሪያችን ላይ ባሉ ዜናዎችም ላይ አይደለም የኔና የናንተ ህይወት መመስረት ያለበት በአለቱ ላይ ነው በርሱ የሚያምን ምን አይልም በነቢያት የሚያምን ያፍራል እየሰማችሁኝ ነው ወይም በአገልጋዮች የሚታመን ያፍራል በኢኮኖሚው የሚታመን ያፍራል በስሜቱም የሚታመን ያፍራል ያፍራል የሚለውን ቃል ግን ልፍታላችሁ ሮሜ መጽሐፍ ላይ ምዕራፍ 1 ቁጥር 16 ላይ ጳውሎስ ሲናገር እንደዚህ አለ በክርስቶስ ወንጌል አላፍርም አይደል ያለ በክርስቶስ ወንጌል ምን አለ አላፍርም ማለትና እማያሳፍረኝ ምንድነው ሲል አላፍርም ማለት እንደው አልሽኮረመምም አይደለም ጳውሎስ ይያላል ውጤታ ያመጣን ብዬ አልሰጋም ማለት ነው ለድጋሞ አያፍርም የሚለው ቃል ውጤት አይመጣም ተብሎ አይሰጋም ክብር ለእግዚአብሔር ይሁን ስለዚህ እስቲ እንደዚህ አድርገን እናስተካክለው እነሆ በጽዮን ድንጋይን ለመሰረት አስቀምጣለሁ ከዛስ የተፈተነ የከበረ መሰረቱ የጸናውን ድንጋይ የሚያምን የማዘንን ድንጋይ የሚያምን ውጤት አላመጣም ብሎ አይሰጋም እኔ እኮ አስተካክዬ ነበርኩላችሁ እስቲ እንደገና አንብቡልኝ እርሱን የሚያምን አያፍርም ታውታውን አያፍርም አይሽኮረመምም ሊመስል ይችላል አይሸማቀቅም ሊመስል ይችላል አያፍርም የሚለውን ስንተረጉሞ ምን አለው ውጤት አያመጣም ተብሎ ምን አይባልም አይሰጋም ምን ማለት ነው በዚህ አለት ላይ የቆመ ሰው ውጤት ያመጣል ይውላል ያድራል እንጂ ውጤት ያመጣል if you keep ይወላችሁ የእግዚአብሔር ሰው ክርስ ሲናገር እንደዚህ አለ በእግዚአብሔር ቃል ላይ ጸንታችሁ ከቆማችሁ ቴስቲሞኒ ይዛችሁ ተመለሳላችሁ አለ ምን ማለት እንደሆነ እዚህ አለት ላይ ስትቆሙ ከጊዜ በኋላ ውጤት ይመጣል አያፍርም ማለት ውጤት አይመጣም ተብሎ አይሰጋበትም አሜን ምኑ ላይ አለ አለቱ ላይ አለ ስለዚህ አሁን ጳውሎስ እንደዚህ አለ አይደለም ለኔ አለ ለምሰብካቸውም ይጠቅማል አለ ሄሎ በክርስቶስ ወንጌል ምን አለልም አለ አላፍርም ማለት የምሰብከው ወንጌል ውጤት አያመጣም ብዬ አስብ ያላውቅም የስሙኝ እንጂ ይፈወሳሉ የስሙኝ እንጂ ይድናሉ አይደለም ለኔ ለምሰብካቸውም ይሰራል ሄሎ አብረን ኦኬ ስለዚህ የክርስቶስን ወንጌል ምን አለልበትም አለ አልሰጋበትም ክብር ለእግዚአብሔር ይሁን ለምን ሲባል ለሚያምኑ ሁሉ የሆነ የማዳን ኃይል ነው ምን ማለት ነው ለውጥ ያመጣል እንዴ አንተ ያቄል ጠይቃችሁ እኔና እናንተ እኮ ህያው ምስክሮች ነን እንዴ እንቅልፍ የማተኙበትን ሌሊቶች ሁሉ የሰላም ያረገው ማን ነው አለቱ ነው ወንጌል እኮ ይሰራል ይወላችሁ አሁን እኔና እናንተ ለመጀመሪያ ጊዜ በሰራልን ልክ ሁሌ እንዲሰራልን የማድረክ ትምህርት ነው ማማር ያለብን እንጂ እኮ እናውቀዋለን ከብዙ ባርነትና ከብዙ ጭንቀት ከብዙ እኮ ፍርሃትና ከብዙ የሆኑ ትብታቦች እኮ ያወጣን ይሄው ወንጌል ነው ይሄው አለት ታዲያ ከዛ ካወጣን ከሌላም ያወጣናል የበለጠ ገዢ ያረጋናል በርሱ የሚያምን ውጤት አላመጣም ብሎ አይሰጋም አሜን ክብር ለእግዚአብሔር ይሁን እስቲ እንደዚህ ብላችሁ ለራሳችሁ ትንቢት ተናገሩ በኔና በሉ በውጤቴ መካከል
يالو جيزي ياترال هلا يا جيزي قداي بتشان انجي اقوم نبت عالت استماع ما ينالتن يا واتال تسفى يا درجنو يا منو ايه عالت وتت عامت عامي مي بالسقاتيلو من البات يمي باليلو مي يسوس يسوس عامين النا اونو ding and ande mi bal neger illom yesus ka has ka pa a to z siket no gize no inji tamelkatu selezi ahun paulo yollachu ye isaias paulos wesedewna bezi alet yemiamen wutet alamet am bilo endezi targumut ayafrim emilon kaun bwala wutet alamet am tablo min ailim aisegam selezi if you stay فوكس دوناتشو زيالة لك أقوماتشو وطيت يمتال كبر لك زيابي وطيت يمتال now listen ينيات اللوكو شكرن قدي يا عالتو قداي سايغون يمك قويت قداي ارسولي يمك قويت قداي سانتاتشو استيقومو وطيت يمتال آمين اشي كذابو هالا اندقنا لسايياتشو عند اكورون توس متعف مراف سوستلاي بزي عالت لاي تمسرتشو بيتا كريستيان ناتا ايقا هنب دجو چي مايشلوات سلازي على طولاي انديت انديت مسرتن انديت يميلون نجر اندت تاسبو فلقالو عندنا كورنتوس متعف مراف سوستلاي اندت يزولين يمي فلقو قال الله هلا چونك متاوكو تقال اندونا وقال له كاكوتر عمست اسكاسر عمست درسن وات النت يالو حساب يالو بات انيقن يمي فلقو يتوسنو كفلو چنسلونا اسات رينو يمن ناقرو ايو الله چو تملكتو كوتر مراف سوست مراف سوست كتر عرات لاي هداتشو ستانبو منبلون باولوس يمي كساتشو اني يا باولوس ني هلتن يوم اني يا باولوس ني بيل سووش بچا موناتشو عيدا لمن بلونو عرلا يقول لاتشو من مالتنو بزاوك تينا برو عما ينوش تفوزو نبرو انا با باولوس لاي يتفوزو عالو لا باولوس يمي تفوزو عالو لا بيتروس يمي تفوزو عالو እና በቃ ጸጋይተው ነው እየተከተሉ ያሉትና አቤት ጳውሎስ የሚሉ አሉ አረ ምን ጳውሎስ አጵሎስን አላየውም የሚሉ አሉ አረ ተው እነሱ ሁለቱንም ጴጥሮስን አላየውም የሚሉ አሉ ሶስቱም ፎርሽዋል ሄሎ ምክንያቱም ጳውሎስም ጴጥሮስም አጵሎስም የመሰረት አለት አይደሉም ቢታመኑባቸው ውጤት የሚያመጡ አይደሉም አይደሉም ስለዚህ አሁን ጳውሎስ ሲናገር እንደዚህ አለ ያጵሎስ ነኝ የጴጥሮስ ነኝ የኬፋ ነኝ የጳውሎስ ነኝ ማለታችሁ አለ ያልገባችሁ ስጋዎች መሆናችሁ አይደለም ወይ ይልና እንዲገባችሁ ፈልጋለሁ ከዚህ አስተሳሰቡጡና አሁን ወደ ተሻለው ግቡ ይልና ይወላችሁ አጵሎስ እንግዲህ ምንድነው ጳውሎስስ ምንድነው በእነርሱ ያመናችሁ አገልጋዮች ናቸው ለእያንዳንዳቸውም ጌታ እንደሰጣቸው ምን ይላሉ ያገለግላሉ ከዛስ እኔ ተከልኩ አጵሎስ አጠጣ ነገር ግን የሚያሳድግ እግዚአብሔር ነው አሁን ተመልከቱ እግዚአብሔር ምን ይል ነበር አለ ያሳድግ ነበር ቀድም ምን አልኳችሁ በአለቱ ላይ ምን ያለ የሚሰራ እሰራለሁ አይደል ያለው በዚህ አለት ላይ ቤተክርስቲያኔ እሰራለሁ ምን አደርጋታለሁ ማለት ነው አሳድጋታለሁ ማለት እኮ አይደል እንዴ ስለዚህ አሁን እንደዚህ አለ እኔም ቢሆን ማንንም ቢሆን ተከልን አጠጣን ሊባል ይችላል ፕሮግራም ሰበክን ሊባል ይችላል ጸለይ ሊባል ይችላል እድገት ግን ያለው ከእግዚአብሔር ነው ያማኝ እድገት ያለው አለቱ ላይ ከመመስረትና ከእግዚአብሔር ዘንድ ነው አሜን አሁን ሁለት ነገሮችን ላሳያችሁ የሚያሳድግ ማን ነው አለ እግዚአብሔር ነው እግዚአብሔር ደግሞ ለማሳደግ ችግር የለበትም አሜን ምንም ፎልት የማታገኙለት አንድ ፓርቲ ነው እግዚአብሔር ያሳድጋል ቀጥላችሁ አንብቡት እንግዲያስ አይደል የሚያሳድግ እግዚአብሔር እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም የሚተክልና የሚያጠጣ አንድ ናቸው ነገር ግን እያንዳንዱ እንደራሱ ድካም አይደለ የራሱን ደሞዝ ይቀበላል ካለ በኋላ የእግዚአብሔር እርሻ ናችሁ የእግዚአብሔር ደግሞ ህንጻ ናችሁ ከርሱ ጋር አብረን የምንሰራ ነንና ይልና ቁጥር 10 ን አንብቡት የእግዚአብሔር ጸጋ እንደ ተሰጠኝ መጠን እንደ ብልሃተኛ ያናጺ አለቃ መሰረትን መሰረቱ ሌላውም በላዩ ላይ ምን ይላል ያንጻል በምኑ ላይ በምኑ ላይ በመሰረቱ ላይ ምን ይላል ወይም ደግሞ ያድጋል አይደለም ይላል ሌላው በምኑ ላይ በመሰረቱ ላይ ምን ይላል ያንጻል ወይም ያሳድጋል ወይም ደግሞ ያድጋል
ካለ በኋላ ጳውሎስ እንደገና ሲቀጥል ምን አለ? እያንዳንዱ ግን በርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። አሁን ጥያቄ ያለው መሰረቱ ላይ ሳይሆን ጥያቄ ያለው አስተዳደግ ላይ ነው። አብረነን ከዛ ሲቀጥል ለምንድን ነው እንዲያልኩት አይነት የሚቀጥለው አቀጣጠል ላይ እንደዚህ ይላል። እንዴት እንዲያንጽ ይጠንቀቅልና ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም እርሱም ኢየሱስ ክርስቶስ ነው። ኢሳይያስ 28 ላይ መሰረት ሆኖ የተገለጠው በእግዚአብሔር ዘንድ የመሰረት ድንጋይና አለት የሆነው ማን ነው? ኢየሱስ ነው። ኢየሱስን መፈብረክ አይቻልም። ኦሬዲ ኢየሱስ ኢየሱስ ነው። ኢየሱስ የመሰረት ድንጋይ ነው። አሁን ጥያቄው አዲስም ኢየሱስ አይፈጠርም የሚሻሻልም ኢየሱስ የለም። ኢየሱስ የተፈተነ የከበረ መሰረቱ የጸና የድንጋይ አለት ነው። እርሱን አምኖ ሰው ውጤት ሳያመጣ አይቀርም። ጥያቄው መሰረቱም ላይ አይደለም፣ ጥያቄው አሳዳጊው ላይ አይደለም፣ ጥያቄው አዳጊው ላይ ነው፣ እኛ ላይ ነው። ስለዚህ በዚህ አለት ላይ እንዴት እንደምናድግ ለነጠነቀቅ ይገባል። ከተላቸው አንብቡልኝ። የጋነብ ደጆች የማይችሏችሁ የጋነብ ደጆች የማይችሉን ሆነን መገለጥ ካስፈለገን የግድ መሰረቱ ላይ መሰራት አለብን። መሰረቱ ላይ ደግሞ سنሰራ እንዴት መሰራት እንዳለብን ያሳያዋችሁ ነው። አሁን አብራችሁ ይናችሁ። ለምንድን ነው የውሉ ስል የእግዚአብሔርን ትልቁን አጀንዳ ለመፈጸም። አሜን። እሺ ከተላቸው ስታነቡ ምን ይላል? ማንም ግን በዚህ ክርስቶስ በተባለው መሰረት ላይ በወርቅ ወይም በብር በከበረ ድንጋይ በእንጨት በሳር በአገዳ በእያንዳንዱ ስራ ምን ይላል? አሁን እንድትመለከቱ ፈልጋለሁ። ስለ ሰራተኞችና ስለ ተሰሪዎች ነው የሚናገረው። አሁን እንዲህ አለ። በዚህ መሰረት ላይ መሰረቱ ማን ነው? አሳዳጊው ማን ነው? በጣም ጥሩ የሚያድገው ማን ነው? እኛ ነን። ሰው ነው ዳግም የተወለደው ልጅ አይደል እንዴ? ስለዚህ አሁን ይወላችሁ የሚያሳድግ እግዚአብሔር ነው፣ አዳጊው ሰው ነው፣ መሰረቱ ማን ነው? ክርስቶስ ነው አይደል? ውሃ ጠጪዎች፣ አገልጋዮች፣ ኮትኳቾች ቅጥር ነን። አጠገባች ያለው ንጉስ አይደለንም ብሎ አልበሉት። አገልጋይ ንጉስ አይደለም፣ አገልጋይ ቅጥር ነው። ለመድረኩ እንዲመቸው ሱት ገዝቶ ይመጣል እንጂ አገልጋይ ቅጥር ነው። ታውቃላችሁ ምን እንዳለ? ይወላችሁ አለ የሞተላችሁ ክርስቶስ እንጂ አለ እኔ ብሆን ኬፋ ቢሆን አጵሎስ ቢሆን ምንም ነን አለ። ደሞ ለእናንተ ተሰጠን እንጂ እናንተ እኮ ለኛ አልተሰጣችሁም አለ። እኛ ነን ለእናንተ የተሰጠነው። ክብር ለኢየሱስ ይሁን። እናንተ ለኛ አልተሰጣችሁም። እየሰማችሁ በደንብ ክብር ለኢየሱስ ይሁን። አገልጋይ አክብሩ። ጥሩ ነው ማገልገል። ማክበር ጥሩ ነው። ጥሩ ነው። ጥሩ ነው። አክብሩ። ግን ልንገራችሁ አገልጋይ ስሙ ራሱ እንድነው አገልጋይ ነው። ተገልጋይስ አገልጋይ ነው። እናንተ ምንድናችሁ? ለጊዜው ከትንሽ ጊዜ በኋላ ደግሞ ምን ትሆናላችሁ? ጀነሬሽን እናፈራለን እንደዚህ ያለን። ኤኒዌይ ሳውን ጳውሎስ እንደዚህ ያለ ተገልጋዩም አገልጋዩም አለ በዛ አለት ላይ ነው ያለው። አሳዳጊው መሰረቱ ካለ በኋላ ግን አለ አሁን ተመልከቱ፣ ማንም በዚህ መሰረት ላይ እንዴት እንዲያንጽ ምን ይበል ይጠንቀቅ ይልና ሶስት ነገሮች ይናገራል። ምን ምን ምን? በወርቅ በብር በከበረ ድንጋይ ይልና ከዛ እንደገና ደግሞ እንጨት ሳር አገዳ ይላል። ለየቀል ናቸው። እየሰማችሁኝ አብራችሁኝ ናችሁ? የመጀመሪያው ሶስቱ ምንድነው አለ? ወርቅ ብር ድንጋይ። ምን ማለት መሰላችሁ? ሶስቱም ድንጋይ ናቸው። ሶስቱም ከድንጋይ ነው የሚወጡት። ሶስቱም ከአለቱ ነው የተገኙት። ማቴሪያሉ የወጣው ወርቅም ቢሆን ከየት ነው? ከድንጋይ ነው። ብርም ከድንጋይ ነው። የከበረም ድንጋይ ከድንጋይ ነው። ምን ማለት መሰላችሁ? አንዳንዶች ሲሰሩ አለ ከመሰረቱ ጋር ይጣበቁና መሰረቱን ድሪል ያረጉትና የመሰረቱን ማቴሪያል ነው የሚጠቀሙት ለማነጽ። ገብቷችኋል? ገብቷችኋል? ምን ማለት መሰላችሁ? መሰረቱ አለ። መሰረቱ አለ እና አሁን መሰረቱ ምንድነው? ድንጋይ ነው አይደለ? ስለዚህ አንዳንዶች እንዲን የሚያንጹት አለ ድንጋዩን ይቆፍሩትና ከድንጋዩ በተገኘ ማቴሪያል
انصح يسرالو دنگايو سيكفت ورقالو سيكفت برالو سيكفت يكبرو دنگايو چالو سلازي سيتانصو كدنگايو غا عند تواهدو يتانصالو يغبابالو يا كاركتر يا باهري يمن يمن ممساسلالاچو عندندوچ دمو ازيو مسرت لا يهونونا فورين بايد يونه ماتيريال يفلقالو انچات فلگا يهدالو هلو أجدنا صار في اللقاء هذا له يمت قلنا ليك اللي هون ماتيريال كالتت عبك قبله على طول ليلة كله له تال على طول ما تعبك يمشي له كنش أتم قاعد اللهم كأجدام قاعد اللهم كسارم قاعد اللهم ما تعبك يمشي له كراسو كوت ماتيريال قانو على طول ما إنه سلزي تككلين يا سو ما إنه كالاتوين كريستوس إن كوفرو ككريستوس بتجيني تمهرت ككريستوس يسوس تمرتوش بوت عورك ككريستوس تمرت بوت عنكو ككريستوس تمرت بوت يكبر دينكاي بر هيوتوني النت كذا سيد تاي مسارتهم هنساهم عندي نتنو يالك الله تناجر قبتو أشوال ليلا ما تيري على في اللقادة ممي دال بدهم بسموين أهون تأكل تيك أشوا أجدا يتنمي بقلو عبيد إيش صار يتنمي بقلو كنت أتيتني من بكل يا عفر وتيتنا شو يا بزوج تشاتين شجر بكريستوس كام من بوهالا برسولاي يتمسرتة أرلميلو السون سايهوني من نادرجو عفر كل اللي نيدالن عفر نهنا ودافر تملس على تبالو مانو عدامنو سلزي لجن باتا ماتيريال كعدام لمسرت يتدبع لك أحيوتي زنة من نيرو يسمعشي سنزمر سنزمر مسارتي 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 إن لنا ماتيريال كادم ماتيريال انشت ماتيريال صار ماتيريال عقدا كألتو تكأراني تزأراري كهونو كل لوش النوس دهلن فيلوزوفي سايكولوجي من عمن تتكمن أجانا تلنا برر مكرالن بزوجو لما تانس إمن تكام باتشو ماتيريالوش يا إمرو ما تادسن لما تكام إمن فلقة شو إمرو أشن نست إمن ناسك باتشو بزوجو ماتيريالوش كما سرت توك أفرو يو تواير اللوم بكريستوس تمر تاير اللوم إمرو أشن إني من نادسو أمن نادسو من نادسو يبالال إخزابير كرتا كالا تكا كم شجر اللبين أمن قالو إلو يا بزوج شاتين شجر على طولاي لما مسرت يتتكم نبت ماتيريال لزينو بقولوس يناجر بكريستوس تمهرت ادكو بكريستوس تمهرت تانسو بكريستوس تمهرت والو كويو حسباتشون ككريستوس اندا تانسو واي سيبال يكبر دنگاي ورقو برو يميوت او كزالتنو ست تانسو سترونج يمتونوت كسوغا كتات أبك أشونو يغانا بدا جوشي مايشلو أشو سوغا كوي أشونو ماتيريالستي على واسم بلو على واسم آمين يغانا بدا جوشي مايشلو أتشرشي يتوانات كتبالا ماتيريالوان كالتو كفرا راسوان ماننس إيشالي چوانات ولوا نگقروا استساسبوا فلاغوتوا مكروا تمهرتوا كالتو يتغنى السون يميادرق آمان وطيت علامت عمبلو أي سقام كبر لي يسوس يون كونفشنو نگقرو علتو نو يسوس كيتان آمين أنا نجزي غير من يال إنيا ماتيريال سبسباكو يجمر نو علتو لا يدلم لمن ندونا على وكم قد ياو كعند كايمانوت كل المتن سلهون يهلنو خل نجزي بتعم دس يميلن عفر كهونو سواج عفر عوي يهونو ماتيريال ما سبسب قن كريستوس كار ستمتو يتفتنا عرل الميلا بكا مالتكو تاوك الله شو كلي كلي اللوم نتروال نتروال بما كرالفو نتروال كل يلوم يتفتنا يكبر مسارته يسألنا على تنو آمين كرسو ماتيريال وسدو كرسو ماتيريال وسدو ستاندارد سويهون بلو نجي جراتشون عند كريستوس
ولواتشو عند كريستوس بقى من نجر سيون كريستوسن نو ستاندارداتشو ملكياتشو لكيتاتشو ما يهون كريستوس توم بياتشو كريستوس يهون غوربيت يهون توم بياتشو يا ادم كلل يالله ما هبرسوا يهون الو ارسون يمي ادرغ من ايلم وطيت علامه ام بلو ايسكا يولال يادرال انجي ياشنفال يولال يادرال انجي يغانب دجوچين ياشنفال كبر ليسوس يهون عياچو اهون انغدي مندنو مياسفلغن كالاچو ماتيريالون ممرط ماتيريالاچن كريستوس يهون امين ليسن يا مجرش الله زغالاچو اهون بدن بسموي ይሄ ማቴሪያል የት ነው የሚገኘው ነው ጥያቄው ክርስቶስ ውስጥ እንደሆነ አውቃለሁ ግን አሁን እንዲህ ብያችሁ ቢሄድ ትክክል አይሆንም ማቴሪያሉ እንዴት ነው የሚገኘው እንዴት ነው የሚገኘው ይሄ ማይኒንግ የሚባል ነገር ታውቃላችሁ ማይኒንግ ምንድነው ማይኒንግ ቁፋሮ ነው ማዕድን ለማግኘት ከፈለጋችሁ ማዕድን ይገኛል የተባለው ቦታ ላይ ሄዳችሁ ማዕድኑ ያለበትን ነው እንጂ የምትቆፍሩት የሌለበትን አትቆፍሩ አይደል እንዴ አይደል ስለዚህ አሁን ለምሳሌ ወርቅ እስቲ እናቀርበው ወርቅ የት ይገኝ አቃቂ ቢገኝ ማዕድን ወርቅ አቃቂ አለ ተብሎ ከተረጋገጠ ወርቅ ፈላጊ የት ነው ሄዶ የሚቆፍረው አቃቂ አይደል እንዴ አምቦ ይሄዳል እንዴ አያችሁ አሁን ተመልከቱ የትን ቆፍር ነው ጥያቄው የትን ቆፍር መቆፈር አለብን የትን ቆፍር የጋነብ ደጆች የማይችሉትን የግል ህይወት የጋነብ ደጆች የማይችሉትን የእምነት ህይወት ለማምጣት ካስፈለገን መሰረት ያስፈልጋል መሰረቱ ላይ ለመተከል ካስፈለገን የመሰረቱን ድንጋይ ማቴሪያል ማግኘት አለብን ማግኘት ካለብን መቆፈር አለብን ግን ማንንን ቆፍር ራሱን ድንጋዩን ቆፍረው ድንጋዩን ቆፍረው ለመዱ ድንጋዩን መቆፈር ቆፍሩ እንዴት ነው የሚቆፈረው በጣም ሲምፕል በሆነ ነገር ልንገራችሁ ክርስቶስ ኢየሱስ እርሱን ተማሩት ይላል ክርስቶስ ኢየሱስን እርሱን ምን በሉት ተማሩት ማንን ተማሩ ስለዚህ የአንድ አማኝ ትልቁ ፕሮግራሙ መሆን ያለበት ማንን መማር ነው ክርስቶስን ለህይወቱ ልክ ለማድረግ ክርስቶስን መማር አለበት ይወላችሁ በስጋ ከተገለጠበት ጊዜ ጀምሮ ሞቶ ከሙታን ተነስተው በአባቱ ቀኝ እስከሄደበት ጊዜ ድረስ ያለውን ክርስቶስን ለመማር የተጋ አማኝ ተስፋው አንድ ነው ውጤት ያመጣል ፕሮግራም ውስጥ መግባት አለባችሁ ማንን እንማር ነው ትምህርት ደግሞ ይወላችሁ ትምህርት ደግሞ ሚዲየም አለው ወይም ደግሞ መተላለፊያ መንገድ አለው ኮሙኒኬሽን እንለዋለን አይደል አሁን እኔ ከእናንተ ጋር የተማማርኩት ያለሁት በመንድ ነው በኮሙኒኬሽን ነው ኮሙኒኬት ያደረኳችሁ ነው እነግራችኋለሁ እናንተ ከገባችሁ እንዲህ ትሉኛላችሁ ካልገባችሁ ትሉኛላችሁ ከዛ ትሉኛላችሁ ከደበራችሁ ትላላችሁ ግን ኮሙኒኬሽን ነው ሁሉም ኮሙኒኬሽን ነው ትምህርት በመንድ ነው የሚተላለፈው በኮሙኒኬሽን ነው ስለዚህ ኮሙኒኬሽን ኢምፖርታንት ነው አይደል እንዴ ይሄ እንትን ማለት ኢንፎርሜሽን ለውጥ ስለዚህ ክርስቶስን ተማሩ ሲል ኢንፎርሜሽን ፈልጎ ማለት ነው ስለማ ስለ ክርስቶስ ስለዚህ አሁን አሳይመንት ልሰጣችሁ ነው ስለ እንትና ስለ ሩኒ ስለ ሮናልዶ ስለ ሜሲ ኢንፎርሜሽን ብትሰበስብ ታፍራለህ እመነኝ ታፍራለህ ያገሬ ህዝብ ማንቸስተርን እንደደገፍክ ሊቨርፑልን እንዳበሳጨህ ታፍራለህ ህይወት እንዲያይሰራም አይ ቴል ዩ ህይወት እንዲያይሰራም ኢንፎርሜሽን አይደለ ላይፍ ይሰራል ምንድነው የምትቀበሉት ኢንፎርሜሽን ምንድነው የምትማሩት ትምህርት ነው ቀናችሁን ለየትኛው ኢንፎርሜሽን ነው የምትሰጡት ውሏችሁን ለየትኛው ኢንፎርሜሽን ነው የምትሰጡት ብዙውን ሰዓታችሁን ለየትኛው ኢንፎርሜሽን ነው የምትሰጡት እስቲ ንገሩኝ ይወላችሁ ቁጭ ብላችሁ ለኢየሱስ ክርስቶስ ለተባለ የዕውቀት ማዕከል 40 ደቂቃ በቀን ስጡት ላይፋችሁን ለዘላለም ይቀይረዋል ትንሽ ደቂቃ ለክርስቶስ ብንሰጠው ትንሽ ደቂቃ ለርሱ ትምህርት ራሳችንን ብናስገዛ ህይወታችንን ላሁኑና ለመጪው ዘመን ያስተካክለዋል ነገር ለጊዜያዊ ነገር ለስጋዊ ነገር ማስለመድ ለጊዜው እግዚአብሔርን መምሰል ግን ራሱን ያስለመደ ላሁኑና ለመጪው ዘመን ሁሉ ስለሚጠቅም አሜን የሚነቀል ይነቀል የሚተከል ይተከል ክብር ለኢየሱስ ይሁን
تسفى درغالو مين نكل نكلو مين تكل تكلو يم يميلو تي ليلا مين تكل بتشاي تكل كيسوس تكاني ونا تولد يسوسن بقى واننيا يميادرغ يسوسن يا عالم كلب يميادرغو يسوسن واناو يميادرغ جنريشن منسات عالبت የቱ ጋር ነው የሚጀምረው ሲባል በሳምንት ሁለት ቀን ሰጠው አይደለም በሳምንት ሶስት ቀን ሰጠነው አይደለም ላይፋችንን በሙሉ ኢየሱስ እናጠነዋለን አሜን የጋነብ ደጆች የማይችሉት እንዲህ የቆፈረ ነው አሜን በምን በኩል እናጠነው ካላችሁኝ የሚቀጥለው ሳምንት እቀጥልበታለሁ እንዴት እናጠነው ኢየሱስን እኔ ግን ሲገባኝ የሚጠቅም ነገር እንዲሁ ለአሳይመንት እንዲሆናችሁ ልስጣችሁ ኢየሱስ የተገለጠ መጽሐፍ ነው አደናጋሪ ማወዛጋቢ አይደለም ስለዚህ እንደዚህ አድርጉ ይወላችሁ ኢየሱስ ወደዚህ ዓለም መጣ አይደል በቃ ምንም ችግር የለውም ለምን መጣ ብላችሁ ማጥናት ጀምሩ በስጋ ምን ያለ ለምን ተገለጠ ብላችሁ ጀምሩ ኦኬ ከዛ ለምን መጣ ስትሉ የዲያብሎስን በቃ አጥኑ ለምን መጣ ለምን ተገለጠ ብላችሁ መጀመር ስትጀምሩ ከወራት ከመወለድ ወራቱ ትጀምራላችሁ ከዛ በኋላ ደግሞ በእድገቱ ምን አይነት ኑሮ ኖረ ብላችሁ ማቴዎስ ማርቆስ ሉቃስ ዮሐንስን ስታነቡ የክርስቶስን ባህሪ ትማራላችሁ ከዛ በኋላ ደግሞ እሺ አድጎ ሲጨርስ አገልግሎቱን ሲያገለግል ምን አይነት አገልግሎት አገለገለ ብላችሁ 3 አመት ተኩልን ስታጠኑ ደግሞ አማኝ ሊኖረው የሚገባውን ህይወት ታያላችሁ ከዛ በኋላ ለምን ሞተ ብላችሁ ማጥናት ስትጀምሩ መስቀሉ ላይ የተሰራላችሁን ስራ ታያላችሁ ከዛ ለምን ተቀበረ ብላችሁ ስታጠኑ በመቀበሩ የወሰደውን የሲኦልንና የሞትን መክፈቻ ቁልፍ ታገኛላችሁ ለምን ተነሳ ብላችሁ ማጥናት ከጀመራችሁ ወደ አባቱ ቀኝ ሄዶ ስለኛ ምን ይምል እሚማልድ እንደሆነ ወኪል ሆኖ እንደገባልን ታውቃላችሁ ከዛ እንደገና ለምን ይመለሳል ብላችሁ ስታጠኑ በመመለሱ ግዛቱን በመድር ሊገልጥ ካብረነው እንድንገዛ እንደሆነ ይገባቸዋል እንዲህ አይነት አጠናን ኢየሱስን ማጥናት ስትጀምሩ የገሃነብ ደጆች የማይችሉትን የህይወት ኳሊቲ መስራትን ጀምራለን የገሃነብ ደጆች ማንንም የሚፈሩት ካላችሁ ፕሮግራም የሚያበዙ አማኞችን አይደለም አለቱ ላይ መመስረትና መሰራት የጀመሩትን የገሃነብ ደጆች ፕሮግራም በሚካፈሉ መዝሙር በሚያውቁ ደንግጠው ያውቁም ሚፈሩት የሚደነግጡት ፕሮግራም አውጥተው ሊቃወሙ ፕሮግራም አውጥተው ሊታገሉ የሚመጡት መሰረቱ ላይ መሰራት የጀመረው ነው እስቲ በዚህ መሰረት ላይ ታነጻለሁ በል በክርስቶስ ኢየሱስ መወለድ በክርስቶስ ኢየሱስ እድገት በክርስቶስ ኢየሱስ መሞት በክርስቶስ መቀበር በክርስቶስ መነሳት በክርስቶስ ወደ አባቱ መሄድ ውስጥ ባለ እውነት እተከላለሁ እግዚአብሔር መንግስት የሚሰራ ትውልድ ምን ሰራው በእነዚህ ሶስት ነገሮች ላይ በዬ በመንፈስ ቅዱስ አብረን መስራት ስንጀምር በእግዚአብሔር ቃል ላይ ያለን ነገር ሲስተካከል ስንወደው ስንበላ ከቃሉ ጋር አብረን ስናደርግ በክርስቶስ ኢየሱስ በሆነው ስራ ላይ ራሳችንን ስንተክል የጋነብ ደጆች የማይችሉትን ህይወት እንካፈላለን ብያቸዋለሁ አሁን የምጨምርላችሁ አራተኛ የአዋጅ ህይወት የማወጅ ህይወት ይሄ አዋጅ የሚለውን ነገር ማወጅ የሚለውን ነገር መጽሐፍ ቅዱሳዊ ነው ወይ መመለስ ፈልጋለሁ ዛሬ ለምሳሌ አሁን አጠገባችሁ ያለውን ሰው እንዲበሉ ትላችኋለሁ አይደል እንዲበሉት የምለው እናንተ ተነቃቅታችሁ እንድትከተሉኝ ነው ወይስ መጽሐፍ ቅዱሳዊ ነው ስለዚህ አሁን መጽሐፍ ቅዱሳዊ ከሆነ መጽሐፍ ቅዱሳዊ መሆኑን ከመጽሐፍ ቅዱስ አረጋግጠን በደንብ በቋሚነት የምንጠቀመው ቸርች ስንመጣ ብቻ የማንለው ብቻችንንም ስንሆን ምን የምንለው የምንጠቀምበት የህይወት ፒላር ሊሆን ይገባዋል የህይወታችን ፒላር መሆን አለበት ስለዚህ ከመጽሐፍ ቅዱስ መጽሐፍ ቅዱሳዊ መሆኑን ስናውጅ ምን ማውጅ እንዳለብን እንዴት እንደምናውጅ መናገር እፈልጋለሁና ሁላችሁም አንድ ጊዜ ወደ ዕብራውያን መጽሐፍ ላይ ከኔ ጋር ተሄዱልኝና መጀመሪያ ከዕብራውያን መጽሐፍ እንነሳለን ምዕራፍ 3 ላይ ከቁጥር 1 ጀምረን እናንብብ ስለዚህ ከሰማያዊው ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን
تملكتو موسى دغمو ببيتو هلو يتامن اندونه ارسو لشومو يتامن نبر يلال مصحف قدوس اون يانببنو كفل لاي ود امارينيا سيترغم طري بلو يترغمو قال الله ايوت سلازي كسماياويو طري منوچ يوناچو تكافايوچ يهوناچو قدوسان وندموچ وي يا حيمانو تاچنن حواريانا من ليك اكاهن يهونهون يسوس نادل تملكتو يلال يمن طري تكافا يهوناچو نيميل يسماياويو طري يلال اوريجينالو ويم دغمو ይሄ መጽሐፍ ሲጻፍ ወደ አማርኛ ከመተርጎሙ በፊት የተተረጎመ ቋንቋ የግሪኩ ቃል ከግሪኩ በኋላ ደግሞ እንግሊዘኛውንም ሲሄዳችሁ ስታጠኑ ምንድነው የሚለው ስለዚህ ከሰማያዊ ጥሪ ተካፋይ የሚለው ቃል profession የሚል ቃል ተጠቅሞበታል profession የሚል ቃል ተጠቅሟል profession ወደኛ ስናመጣው professional እምንለው ነገር አይደል profession ማለት ዳይሬክት ትርጉሙ የምትሰሩትን ስራ የሆናችሁትን ማለት ነው ተግባባናል የሆናችሁትን እና ምንድነው ኦሪጅናል ቃሉ የሰማያዊ ጥሪ ተካፋይ የሚለው ቃል የሰማያዊው profession ተካፋይ ወይም ደግሞ የሰማያዊው confession ተካፋይ ነው የሚለው confession ነው የሚለው ማለት ገና ሲጀመር እኔና እናንተ መጽሐፍ ቅዱስ ምንድነው የሚለው የሰማያዊው ምንድነው confession ወይም ደግሞ አዋጅ ተካፋይ የሆናችሁ የዛ አዋጅ ተካፋይ የሆናችሁ እናንተ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ መንበሉ ነው የሚለው ተመልከቱ ማለት even እኔና እናንተ ወደ እግዚአብሔር መንግስት ወደ ሰማያዊው ክልል ስንገባ ራሱ በconfession የገባ ነው ማለት ነው መግቢያችን ራሱ ምንድነው confession ነው ከሰማያዊው ምን አዋጅ ተካፋይ ነው ሆናችሁት የተካፈላችሁት ሰማያዊውን በመንድነው በአዋጅ ነው የገባችሁት በአዋጅ ነው ሲጀመር ራሱ በአዋጅ ነው የገባ ነው እሺ መጽሐፍ ቅዱስ ሲናገርኮ እንደዚህ ይላል ሂዱ ለፍጥረት ሁሉ ወንጌልን እንበሉ ስበኩ ንገሯቸው ሄራልድ አድርጉላቸው ወይም ደግሞ የምስራችን ቃል እንበሉላቸው አውጁላቸው ምን የሚል ነው የምታውጁላቸው እናንተ የእግዚአብሔር መንግስት ተዘጋጅቶላችኋል ወደ እግዚአብሔር መንግስት ኑ ግቡ ብላችሁ እንበሏቸው አውጁላቸው ካሁን በኋላ እግዚአብሔር ወዳዘጋጀላችሁ ስፍራ ግቡ ብሏቸው ስለዚህ ስትጠሩ ሁሉ ሰውን የምትጠሩት በመንድ ነው በአዋጅ ነው ሰውም ደግሞ ወደ እግዚአብሔር መንግስት የሚገባው ምን ሰምቶ ነው አዋጅ ሰምቶ ነው ከኔ ጋር ናችሁ ስለዚህ confession የሚለው ነገር የሆነ ቦታ የተፈጠረ ወይም ደግሞ የሆነ ቦታ ላይ የምዕራባውያን ሰዎች ትምህርት የጀመሩት ሳይሆን መጽሐፍ ቅዱስ ራሱ እግዚአብሔር በአዋጅ ያምናል አሜን ስለዚህ እግዚአብሔር እኮ አዋጅን አወጀ እግዚአብሔር በትልቅ አዋጅ ኢየሩሳሌምን መንበሏት አጽናኗት መልካምን አዋጅ ንገሯት እግዚአብሔር በአዋጅ ያምናል አዋጅን የጀመረው እግዚአብሔር ነው እና ተገባጭ ያለውን ሰው አዋጅን የጀመረው እርሱ ነው በሉት ደሞ አዋጅ በባህሪው ካያችሁ የመንግስት ባህሪ ነው አይደል አዋጅን የሚያውጀው ማን ነው መንግስት አይደል እንዴ ስለዚህ አሁን አዋጅ የሚለው ማን ነው መንግስት ነው እኔና እናንተ ደሞ መንግስት ነን ስለዚህ መንግስት ከሆነ መንግስቱ የሚቀጥለው በአዋጅ ነው ክብር ለእግዚአብሔር ይሁን እስቲ አሁን በደንብ ስሙኝ መንግስት እንደው መሪ ካልሞተበት በቀር መሪ ካልሞተበት በቀር ለቅሶ ብሎ አዋጅ አውጥቶ ያውቃል አያውቅም መንግስት እኮ ትእዛዝ ነው የሚያውጀው አይደል እንዴ መንግስት ሁልጊዜ በባህሪው የሚያውጀው ምን ነው ትእዛዝ ነው በአቅሙ ውስጥ ያለውን ነገር ያውጃል እኔና እናንተ ደግሞ የመንግስት ተካፋዮች ነን ስለዚህ መንግስቱ የሚገለጠው በምንድን ነው በአዋጅ ነው አዋጅ መልመድ አለብን ክብር ለእግዚአብሔር ይሁን አሜን አዋጅ መልመድ አለብን ኢየሱስ ጌታ ነው ስለዚህ የመንግስቱ ተካፋዮች የመንግስቱ ፓርቴከርስ የሆናችሁ ሁሉ የሆናችሁት በምንድን ነው
بأواج نونا يا إيسوس كريستوسن ليك أكانا تشنن عندكنا مهواري تشنن تمل كتوي لنا كونفشنا تشون يتجمع ربتنا أواج تشون بأرسو أي تاوس تكتها توتيلال سلزي منجستو راسو يا أواج منجستنو أنا نانتم وده منجستو يقبانو بأواج نو كبر لك زيابيري هون سلزي أواج يميلو إيه كونفشن يميلو ماوج يميلو ممنناجر يميلو إيه دعمو دعمو مالت يميلو النجر يجمعرو أجزاءهيرنو كبر الأجزاءهيري هون إيشي مزاف كده ساتشو ليلا بوثالاي دعمو عندي ميل حساب على عندي ولنجر أشو عندنا بيتروس مزاف مرافولت كتر زتين علاي عندي ميل كاليلم النانثا جن ميل على كتعلم وده ميد أنك برهانو يتقرع تشون يرسون بقول نت من عند تلو عند تناجروا على اللي ميلو من مالتناو يجزا بيرم بقول نت كونفيس عند تادرجو عند تاوجولت كبر لا يسوسيو سلزي يتقرعناو يجزا بيرن بقول نت كونفيس للنادرجنو آمين كبر لا يسوسيو استي عندي بالو ثاتا جبا تشلون يسيت أنا كفات كفات كونفيس على رقم بالو يجزاهم بغونت جنكم في ساتر قالوا اياتو اندى زيني ميلو انانتا جن يمانن بغونت كاتي او تاتون كات اللما ودم بدنك برهان بسيطة نبالم دني ماندان دي ساتا لوكا دك دك اللما ودم بدنك برهانو يتراتون ان اللالا لم دو بنكونو ميدن كاتو دك دك اللما يميلو لما دني ميلو اللما لما مسالاتو يا ميدنك اون برهان يمياس دنكت دك دك اللما يا زماجير انينا انانته ململ ያለብን ነገር አለ ሰይጣንንና እግዚአብሔርን በአንድ ከፍታ ላይ አስቀምጠን የሚፎካከሩ አድርገን አንያቸው እሱ ፈጣሪ ነው ይሄ ፍጡር ነው እየሰማችሁ ነው ስለዚህ ከጨለማ ወደምን ወደሚደነቅ marvelous light ነው የሚለው ምን ማለት መሰላችሁ ምንም ጨለማ ፍቱ ጨለማ የማይሆንበት ብርሃን ውስጥ ነው የገባ ነው ስለዚህ ወደ እርሱ ያስገባችሁን የእርሱን ምን በጎነት አሁን ተመልከቱ ወደ ትልቅ ብርሃን ከገባችሁ በኋላ አዋጃችሁ ምን ይሁን ብርሃኑን እንኳን ጨርሳችሁ አዋጃችሁ ሳትጨርሱ እንደ ጨለማ ታወራላችሁ አጠገባችሁ ያለውን ሰው እኔ ጨለማ ባፊ አይወራም በሉት በፍጹም የሰይጣንን ትልቅነት የኃጢያትን ክብደት የጠንቋይን ከፍታ ምን አላወራ ንገሩት እኔ ካወጅኩ የማውጀው ግሩም የሆነ ድንቅ የሆነ marvelous light የሚያስደንቅ ብርሃን አለ ወደሚደነቅ ብርሃኑ የጠራችሁን የእግዚአብሔርን በጎነት የእግዚአብሔርን ቸርነት የእግዚአብሔርን ትልቅነት ምን ትሉ ዘንድ ታውጁ ዘንድ ስለዚህ የሚታወጅ ነገር አለ ቸርነቱ ይታወጃል በጎነቱ ይታወጃል መልካምነቱ ይታወጃል ይቅርባይነቱ ይታወጃል ዘጸአት መጽሐፍ ምዕራፍ 34 ሄዳችሁ ስታነቡ እግዚአብሔርን ሙሴ እንዲብሎ ጠየቀው በጣም ሞደው ቃል ነው እግዚአብሔርን እንደዚህ ያለው ሙሴ እባክህ ክብርህን አሳየኝ ብሎ ለመነው እና እግዚአብሔርም ሙሴን ቀጠረውና እንደዚህ ያለው ፊት ለፊት ሰው አይቶኝ በህይወት አይኖርምና ግን ጥያቄህን ላከብረው ስለሚገባኝ እመጣለሁ አለው ፊት ለፊት አታየኝ መልካምነቴን ግን ወይ እግዚአብሔር ሲመጣ መልካምነቱ ብቻ ነው የሚታየው እየሰማችሁ ነው መልካምነቴን ግን በፊት ምን ላውለዋል አሳልፈዋለሁ እኔ በጣም ደስ የሚለኝ መልካምነቱን በሙሴ ፊት ሲያሳልፍ እንግዲህ ሙሴ ብቻ ነው ሊነግረን የሚችለው ምን እንደነበረ ግን እግዚአብሔር መልካምነቴን አሳልፋለሁ አለው ማለት ህልውናዬ ፕሬዘንሴ ሲመጣ አለ መልካም ብቻ ነው አሜን አጠገባችሁ ያለውን ሰው መልካም ብቻ ነው በሉት የምድር ዜና የሱ መልካምነት አያጎድፈው የታችኛው ጉዳይ የእግዚአብሔርን በጎነት አያገድፎም ክብር ለኢየሱስ ይሁን ሲመጣ አለ መልካምነቴን በፊት አሳልፋለሁ ከዛ ውጪ ማንበብ የምትችለው ነገር የለም አለና ከዛ እግዚአብሔር ወረደ ይላል ሲወርድ ነው በጣም ደስ የሚለኝ እንዴ አለ እግዚአብሔርም ገና ሲወርድ ሙሴን ሲወርድ እንዴት ነው የሰሞኑ ነገር ህዝቡን መምራት አስቸግሮሃል ምናምን ብሎ የሰፈር ወሬ አይደለም ያወር ገና ሲገባኮ ንጉስ ሲገባ ይወላችሁ በባህሪው ንጉስ ሲገባ ማንም ንጉስ አይደለም እግዚአብሔር ኖርማል እንኳን ንጉስ ሲገባ መግባቱን የሚያረጋግጠው ችግር በማውራት አይደለም ትልቅነቱን በማግዘን ከዛ ገና ሲገባ እግዚአብሔር እንዲያለ እግዚአብሔር እግዚአብሔር ስለራሱ እኮ ነው ባለብዙ ምህረት ባለብዙ ቸርነት ባለብዙ ሞገስ ትውልድን ይቅር የሚል አበሳን የሚያስወግድ ማ እግዚአብሔር ካን ኢማጂን እግዚአብሔር ስለራሱ ያውጃል
አጠገባቸው ያለውን ሰው እሱ ስለ ራሱ ካወጀ እኔም ስለሱ አውጃለሁ ክብር ለኢየሱስ ይሁን አሜን ምን ይያልኳችሁ ነው አዋጅ የት ነው ተጀመረው እግዚአብሔር ጋር ነው ኮንፌሽንን ማን ነው የጀመረው እግዚአብሔር ነው ኮንፌሽንን የጀመረ ቸርች የለም ኮንፌሽንን የጀመረው እግዚአብሔር ነው ኮንፌሽንን የጀመረ አስተማሪ የለም ኮንፌሽንን የጀመረ እግዚአብሔር ነው እግዚአብሔር ደግሞ የጀመረውን እኔ ቀጥላለሁ እና ተገባች ያለውን ሰው ንገሩት በደንብ እናውጃለን በሉት ስሜታችን አለንም አላለንም እናውጃለን የሚታወጅ ነገር አለን የሚታወጀው ነገር ከጨለማ ወደሚደነቀው ብርሃኑ የጠራንን የርሱን በጎነት እናውጃለን የርሱን ቸርነት እናውጃለን ሁኔታው ላይስማማ ይችላል አከባቢው ጥሩ ላይሆን ይችላል ስሜቱም መልካም ላይሆን ይችላል እግዚአብሔር ይታወጃል አሜን አሜን listen ዕብራውያን መጽሐፍ ምዕራፍ 4 ቁጥር 14 ላይ ስንሄድ ሌላ ልጨምርላችሁ እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ኃይማኖታችንን እንጠብቅ አይደል የሚለው አሁን እዚህ ጋር ኃይማኖት የሚለው ነገር ጴንጤነታችንን አይደለም አሁንም ይወላችሁ የትርጉሙ አወራረድ ኃይማኖት ብለው የሰጡን ኃይማኖት አይደለም ጸንተን ኮንፌሽናችንን እንጠብቅ ነው የሚለው አዋጃችንን እንጠብቅ ጸንተን ምናችንን እንጠብቅ አዋጃችንን እንጠብቅ ምን ነው አዋጃችን እስቲ አውዱን አንብቡት አዋጃችን ምን ነው ክብር ለእግዚአብሔር ይሁን አዋጅ አለ አዋጃችንን ጸንተን ምንን በለው ነው የሚለው እንጠብቅ ሌላው ቦታ ላይ ምን ይላል መሰላችሁ unwavering ሳንናወጥ ስፍራ ሳንለቅ ሐሳብ ሳንቀይር እንቆምበት ነው የሚለው እንጠብቅ የሚለው ሐሳብ ሳንለውጠው ሐሳባችንን ስፍራ ሳንቀይር የሚያስቀይሩ የሚያንገዳግዱ ነገሮችን እሺ ሳንል ምንን በለው እንቆምበት ምናችንን አዋጃችንን ምን ነው አዋጅ አንብቡልኝ እዛ ጋር እኮ እንዴ ነው የሚለው በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ አለኝ ብለን እናውጅ አሜን ምን እናውጅ ሲባል እኮ የዕብራውያን ጸሐፊ ሲናገር በሰማያት ያለፈው ትልቁ ሊቀ ካህናታችን አዋጃችን ነው አሜን ክብር ለእግዚአብሔር ይሁን በሌላ አነጋገር እኔና እናንተን ወክሎ እኔና እናንተን ሪፕሬዘንት ያደረገ እኔና እናንተን ላንዴና ለመጨረሻ ጊዜ ይዞን የገባ አለን ክብር ለእግዚአብሔር ይሁን አሁን ምን እናውጅ ሲባል እንደነ ሙሴ ፌል ያደረገ እንደነ አሮን ሞት ያያዘው እንደነ አሮን ድካም ያለበት ሳይሆን ሞትን ድል ያደረገ ስለኔና ስለናንተ ዘወትር ሊያማልድ በእግዚአብሔር ፊት በህይወት የሚኖር ሊቀ ካህናት አለኝ ክብር ለእግዚአብሔር ይሁን ስለዚህ ቶሎ የሚከበንን ኃጢያት እንደገናም የሚመጣብንን ሸክም ሁሉ አራግፈን የእምነታችን ጀማሪና ፈጻሚ የሆነውን ክርስቶስ ኢየሱስን ተመልክተን አይደል የሚለው በሩጫችንን በትግስ እንሩጥ ምን ማለት መሰላችሁ ያለውን ነገር የሚመጣብንን ፈተና የሚከበንን ሸክም ሊሆንብን የሚመጣብንን ነገር ሁሉ የምንጥለው በማን ነው ሲባል በሊቀ ካህናታችን ስለዚህ ኮንፌስ እናደርጋለን ማንን ኢየሱስን ሌላ ነገር ኮንፌስ አድርጎ አልተባለም እኔ እንጃልኝ ምናምን አልተባለም ኮንፌሽናችሁ ሊቀ ካህናታችሁ ይሁን አሜን እሺ እንቀጥል ሌላ ምዕራፍ 10 ቁጥር 23 ላይ ሄዱልኝ እዚሁ መጽሐፍ ላይ ከቁጥር 19 ጀምሮ እናንብበው እንዲያያዝልን ምዕራፍ 10 ከቁጥር 19 ጀምሮ እሺ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔር ቤትም ላይ የሆነ ታላቅ ካህን ስላለን ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ከዛስ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ እዚህ ጋር ምስክርነት ይለዋል እሱን ምንን በለው እንጠብቀው ማለት የተስፋን ቃል የሰጠው ምንድነው የታመነ ነውና አይደለ የተሰጠን የተስፋ ቃል የማይነቃነቅ የተስፋ ቃል ነው የማይቀየር የተስፋ ቃል ነው አለመቀየሩን ደግሞ የምናውቀው ታላቅ የሆነ ሊቀ ካህናት አለን
آمين. أرسلت إنه يهونا وده سمايات يجبا يمايل لوت كهنة يعلو لك أكانت سلالن بتردان بتأمنة بدفرت منن بليلا إنك رب عندك زي أم بقولي مني لال مسلاشو كتراي ولا ككفول لينا لمن سأطل باشين ترشتن سوون نتاشين بتروها ترشتن بتروها تاتمن بتردان بتأمنة عرف بق إن لب من النبل إنك رب عون تملكتو يمياك رب بقعد ستون على ما يسوس أشي ما تعرف كدوس بكريستوس يسوس لعلو من إلا باتشو ميلا كنا نيلا باتشو من مالت مسلاشو بكريستوس لعلو هون ولو من على باتشو كنا نيلا باتشو أني نان نانتس أشي سيدان بروفيشنالي يمي سراو من مادرقنو ما كنا نو تملكتو عون ودك زيابير اندات كربو يمي عدرقاتشو أنت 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 بچنيا شكر من دون تقالاتشو كسنو كسنو دقمو مزعاف سينا قر على ما وقاتشن انجي يوند موش كساش من تبلوال أها كوي تطلعت يا ما كساش إيش سلزي إني كساش إلا بنم آمين عون بدأ من تسموني فلي قالوا هات أعطني مياه برة تات تمرت يستمر كوي دلهم هات أعطني مياه شنف تمرت يستمر كون أبراتو يناتو بزوس أول شن دي أنا تمرت سن ناس تمر بقى هنا غير كوا هات أعطني ساعة برة تات تاي كرم بلاو ودي أو بنيجيتيفو سايد يزوتال هات أعط النانتن ياندفع دفع كالة شجرو هات أعط يميا برة تات تمرت تشرتشو تمرات شو سايخون ككوناني ناس أموناتشون سلال تماراتشون يا مجمر يا ونجر عند زيل المس أفكدوس لجوا شوي هات أعطني دات تدرجو هنا صفر لا شو الله كالة بوالا جن عنديلا هات أعطني كن بتدرجو كأبزن دمن على نيلا أبك على نه سلزي عون يوحناس عند زين يا له هات يا تاجوني يا سبا شوال كسوس أيهون يا له كأبزن دي الله شون تبكا تملكتو كبر لي يسوس يون عون بنا جرا تشل لا يسموين سيدان بتر ما تيم بيهون يسوس أنا سايا شو أمي سايا شو هات يا تنو أمي سايا شو دكامة شو أمي سايا شو يالهون أشو تن نجرنو أنا إن أنت دعمو يالهون نون نجر إني يتساسات نون إن الملك تار لمي تبالو تبكا تشنن إني آمين إيهنن ملمد اللبن كبر لك زيابيري هون قندمو متعاف كدوس بالانسي ساتان من على بطرو وها من بلن تاتبن ككفو هلينا عرلا لمن سات عرلا اندي سلزي من مالتنو يفلقنون النون عيدا لم يالن يالو كان نزينا قروش هلو بكريستوس يسوس دم تاتبن بك على اوقات تان نسان بك ان اللب ودمان نكرم ودك زيابيري نكرم سنكرف قن كونفيشن اتشن ماني هون كريستوس يسوس يهون سلزي هون كونفيشن مزعف كدوس لا يعديس كيدان أستماريو تسايكرو يستماروت يسوس نراسوس ينقرو يأمنة تاتشن يكونفيشن تاتشن مسهرتنو بلون ينقرون كبر لك زيابيريون اشي أهم بسما يسوس من يارغنو من يارغنو تملكتو مزعف كدوس يوهانس رايلة بسما كألف آلاف ملاك توش عملكون دمي كبل ينقرال مزعف سينقر بزوفانو لتكمتو لبقوم كبرنا مسقانا يهون بلو عرالي ميلو يساقدالو يلال بسو عملوكو ورشيبونو جن يسوس كريستوس من يادر رغنو بلاتشو ستانبو إبراويان زعفي كو چادرغو ياسكمتو اندزيني علو زواتر زواتر عرالي ميلو مچي زواتر زاري نمي جمران نگه نمي جمران تنگوديا نمي جمران تلانتنم كتوال بعدين بسموه زواتر كذا جنال نورنا تشون كانوا تشلوك أدمون نورو لنا آمين يالادر رجنا تشون يالسرنا تشون سراو تشلوك أدمواي تول لنا جنا يسمع تشون جنا ودفيت يميونون نجار كله تملكته زواتر سل النرسو من ليل ليا مالد بهيوت أرلي ميلو ينورال من مالت نو مسألة تشو بس ما يسوس كريستوس يزواتر سراو من دنو كلا تشو تينانا كبر لك زيابيري يقول بسماي سلنينا سلن نانت دمت أسمان بسماي هول جزء سلنيا كونفيشن يساتال بسماي هول جزء واقع يكفل كل لا تقول جوتشي دمي فسس لا تقول جوتشي بماي تكاهي وتجاب يجزوا تقول جوتشي every day every minute every second يسوس من ياد الرجال وبتلوي بمدري على تشون أكل وكله بسماي هول جزء يتعيال من مالتين دون تاك الله تشو بسماي يسيت عندم زاي سما يلم مكنياتهم يا يسوس دم تسمعين مولتو تال كبر لك زيابيري هون لزينو مزعف كدوسكو يوندو موش كساش من تبلوال تتقلوال عون يتتعلو وديتنو سيل ودا مدر سلزي ميكسو يتنو مدر نو كاكسة سمي ميكسو بمدر مساري تتكمونو يسوس جن سماي غبتوال يغباو جن خلقي زي سلوندو موش كسايرا لمي مياس سماو يمياس عدكن
كبر لا يسوس يون سلني الناس سلنا أنت زوات رمني لنا يتعي لنا سلزي عند يهوى تاچن ملهك تككلنا بيلار تاچن confession آمين confession دعمو من دينو سيبات يمسلنا نسايحون يسوس يهونون يمن فلقاون نجار سايحون يسوس يهونون نو confession من نارجو زيجار بدم بيازولي رومي مت أف مرافس من تلاهي دولي عن كتره سمنت بزوج تاچن من ناوكو كالنف እግዚአብሔርን ለሚወዱ እንዳሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ልጁ በብዙ ወንድሞች መካከል በኩር የሆነ ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና አስቀድሞም የወሰናቸውን እነርሱን ምን አደረጋቸው አጠራቸው የጠራቸውንስ እነዚህን ደግሞ አጸደቃቸው ያጸደቃቸውን እነዚህን ደግሞ አከበራቸው ይላል አሜን አሁን ይሄ ነገር ያለቀ ጉዳይ ነው ክብር ለእግዚአብሔር ይሁን እኔና እናንተ ሲሰማን ሲሰማን የሚሆን ሳይሆን ጨርሷል እስቲ ጨርሶታል ተመልከቱት እስቲ ንግግሩ ሁሉ እንግዲህ እግዚአብሔርን ለሚወዱ እንደ አሳቡ ምን ላሉ ለተጠሩ ምን ይሆናል ማንን ለሚወዱ እግዚአብሔርን ለሚወዱ እና እንዳሳቡ ለተጠሩ እግዚአብሔርን የሚወዱት በምን ይታወቃል ሲባል ጥሪውን ተቀበለውታል አሜን ስለዚህ እግዚአብሔርን ለሚወዱ እንዳሳቡ ለተጠሩ ወይም ደግሞ ጥሪውን አሜን ላሉ ነገር ሁሉ ለበጎ እንዲደረግ እናውቃለን ከዛ በኋላ ምን አይነት ሐሳብ ኖሮት ነው የጠራቸው ሲባል ሐሳቡ ምንድነው አይደለም ሐሳቡ ምንድነው ይውልኝ እዚህ ጋር ኮንቴክስቱ የልጁን ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አይደለ አስቀድሞ የልጁን መልክ እንዲመስሉ አይደለም ይለው ስለዚህ ሐሳቡ ምንድነው የልጁን መልክ ምን ማለት ነው ማስመሰል ነው ማን ያሰበልን ሐሳቤ ደግሞ አይከለከልም ብሏል ክብር ለኢየሱስ ይሁን ስለዚህ አሁን እስቲ ለራሳችሁ ንገሩ ኢየሱስን መምሰል አይከለከልም ማን ስላሰበው አሁን ይወላችሁ ሐሳቡ ማንን ልመስል ነው ስለዚህ እስቲ አጠገባችሁ ያለውን ሰው ጊዜ ብቻ ሰጠኝ በሉት የጊዜ ጉዳይ ነው ኢየሱስ ጌታ ነው የጊዜ ጉዳይ ነው እንጂ ኢየሱስን ለመምሰል ምንም ጥርጥር የለንም ለምን ማን ያሰበን እንደ ሐሳቡ ምን ላሉ ያሰበው ምን ሊያደርገን ነው ክብር ለኢየሱስ ይሁን ተመልከቱ ያሰበው እኮ ሚሊየነር ሊያደርገን አይደለም ያሰበው እንደ ኢየሱስ ሊያደርገን ነው ያሰበው ምድር ላይ የሚሰጥ ነገር ሊሰጠን አይደለም ያሰበው ምድር ላይ የሌለ ነገር ላይ ሊያስገባን ነው ስለዚህ ተመልከቱ ወንድማችንን በኩሩን ኢየሱስን እንድንመስል እግዚአብሔር አሰበ ዓለም ሳይፈጠር ገና አሰበና ያሰባቸውን እነርሱን ምን አላቸው ይላል ጠራቸው እነርሱን ደግሞ የጠራቸው ምን አረጋቸው አጸደቃቸው ያጸደቃቸውን ደግሞ ምን አረጋቸው አከበራቸው ተመልከቱ ጠራቸው ከዛስ አጸደቃቸው ከዛስ አከብ ሶስቱንም ያረጋን እሱ ነው ክብር ለእግዚአብሔር ይሁን የኛ ጉዳይ የለበትም እና ለራሳችሁ ንገሩ የኔ ጉዳይ ከሌለበት አይኖርበትም አሜን ክብር ለኢየሱስ ይሁን አይ አም ኮልድ ተጠርቻለሁ ጸድቄያለሁ ኳሊፋይ ተደርጌያለሁ ከብሬያለሁ ለምን ሲባል ይሄን ያሰበው እሱ ነው አሜን አሁን ታዲያ ይሄንን ነገር ጳውሎስ ሲናገር በውስጡ አድማጮቹ እንደናንተ ማለት ነው ምን ሊሉ እንደሚችሉ ስለገባው ቀጠለና እንዲህ አለ አንብቡልኝ እንግዲህ ስለዚህ ነገር ምን እንላለን ስለዚህ አሁን ስላወራ ነው ምን እንላለን አግንታችሁኛል አስተያየት መስጠት አልተፈቀደም አይነት ነው የኛ ፓርት የለበትም ምን እንላለን ከዛስ እግዚአብሔር ከኛ ጋር ከሆነ ማለት ሆነልንም ብለነው አይደለም ይሆነልን ሆናለው ብሎ ነው ይሆነልን አሜን ስለዚህ ለልጆቹ እኮ እግዚአብሔር እናንተ ነኝ ያለው እኮ ካልሆንክልን ብለነው አይደለም እርሱ ነው እኮ የራሱ ያረገን ክብር ለኢየሱስ ይሁን አንዴ በቃ ክርስትና እኮ is so nice ቢገባችሁ እኮ ጥረት የሌለበት በነጻ የተሰጠ አሜን እኔ እንደዚህ ብዬ አንድ ቀን አስተምር ያለው ዱባይ የንዲያው ልጆች ነን ብዬ ሄሎ መጽሐፍ ቅዱስ እኮ በርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲው የንዲው ልጅ ነን ምንም ማዋጣት የለም እስቲ የንዲው ልጅ ነኝ በሉ
እንዴ ደስ አይልም እንዴ? እንዲሁ እኮ ነው የተወደድኩት። እንዲሁ ከተወደድኩ በኋላ በስራ ልቀጥል? ኖ መወደዴን በማወጅ ነው የምቀጥለው። አሜን። ክብር ለኢየሱስ ይሁን። አራተገባች ያለው ሰው ነገር እንዲሁ ልጅ ነህ በሉት። ምንም ሳታዋጣ ነው የገባው። አንድ ያልጁን እስኪሰጥ ድረስ ዓለሙን እንዲያው ወዷልና ያለ ምንም መዋጮ ያለ ምንም ጥያቄ ያለ ምንም ነገር ወዶናል። ደሞ የወደደን እኔና እናንተ የሚወደድ ነገር ኖሮን ሳይሆን ስለወደደን። ከዚህም በኋላ የሚወደን ምንም ነገር አይቶ ሳይሆን ስለወደደን ነው። ክብር ለኢየሱስ ይሁን። በቃ በዚህ ኮንፊደንስ ውስጥ ገብተን እናውጃለና። አሜን። ክብር ለኢየሱስ ይሁን። እርግጠኛ ሁኑ በመጸልዩት የጸሎት ልክ የሚጠጋችሁ አባት ያላችሁ ዘሩን እናንተ ውስጥ ስላስገባ ስለወለዳችሁ የሚያቀፋ አባት ነው ያላችሁ። ኮንፌሽናችሁ ይስተካከል። በፍጹም በስሜታችሁና በመናመናችሁ በዙሪያችሁ አይታችሁ ኮንፌሽናችሁን ከፍ ዝቅ አታድርጉት። ከፍታም ዝቅታም የሌለበት መለወጥ በርሱ ዘንድ የሌለ የብርሃናት አምላክ እርሱ እግዚአብሔር አባታችሁ ሆኗል። ተመልከቱ መጽሐፍ ቅዱስ ታዲያ ሲናገር እንደዚህ ያለ ጳውሎስ እኔ አሁን ከላይ ያልኳችሁን ነገር እኮ ስትሰሙ አይነት ነው እኮ አባባሉ። ይሄን ነገር እንግዲህ ምን እንላለን? ላስተያየት የማይበቃ መገለጥ ነው። አሜን። ከዛ በኋላ እንደዚህ ያለ ተመልከቱ ስለዚህ ነገር ምን እንላለን አለና እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በሌላ አነጋገር እኛ ከእግዚአብሔር ጋር ከሆነን አይደለም ያለው። ማ ከሆነ? እግዚአብሔር ከኛ ጋር ከሆነ። ክብር ለኢየሱስ ይሁን። አሜን። ሄሎ ዱ ዩ ኖ ኢየሱስ ክርስቶስ ገና በጣም ብዙ ፕሮግራም እንዳለው በመድር ላይ ሄሎ ገና በጣም ብዙ ፕሮግራም አለው። ኢየሱስ ጌታ ነው። በጣም ብዙ ፕሮግራም አለው። ያልዳኑትን ወደ ወንጌል ወነት ያልመጡትን በሌላ መንጋ ውስጥ ያሉትን ገና ባህግሮች ውስጥ ያሉትን ገና ሚድል ኢስትን ሁሉ ይወርሳል ኢየሱስ። ገና እኮ ለሌሉ ስሙን ለማያውቁት ሁሉ ፕሮግራም አለው ኢየሱስ። እንዴት ታዲያ እኔ ለሁን ለኔ እንዴት ፕሮግራም ያልቀበታል? ገና ያልዳኑትን ሊያድን የተዘጋጀ ጌታ የዳንኩትንማ ገና ያከብረኛል። ረገዳይ በኢየሱስ ስም ነጻ አውጣ። አቧራህን አራግፍ። ክስን አራግፍ። አይሆንም የሚልን አራግፍ። አይሳካም የሚልን አራግፍ። አያዋጣህም የሚለውን አራግፍ። ያለህበትን ነገር አይተ እተከላለሁ፣ እጸናለሁ፣ እበቅላለሁ፣ እለመልማለሁ፣ ገና እሰፋለሁ፣ ገና በጎነቱን እጠግባለሁ፣ መልካም የሆነ ሁሉ ገና ያገኘኛል። አሜን። ስጋው ራቴን ደሞ ሲጨርስ እሱ ጋር ሄዳለሁ። አሜን። ያድራሻ ችግር የለኝ፣ የኑሮ ችግር የለኝ። ኢየሱስ ጌታ ነው። በሄደ መሄደው እሱ ጋር እንደሆነ አውቃለሁ። ያድራሻ ችግር የለኝ። የት እንደሚከድ ምናምን ነገር ግራ የሚገባኝ ሰውም አይደለሁም። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን? ቀጥሉና አንብቡልኝ ምንድን የሚለው አሁን። እቺን የምፈልገው ለገዛ ልጁ ያራራለት ነገር ግን አቤት ስለሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዴት እንዲያው አይደለም ይለው እንዲያው እንዴት አይሰጥ። ተመልከቱ አሁን ከዛ አርጊመንቱን ሲያስቀምጥ ጳውሎስ እንደዚህ አለ። ከላይ ስላልኳችሁ የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ስላልኳችሁ የልጁን መልክ እናገኛለን ስላልኳችሁ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ካለ በኋላ ማን ነው ኳሊፋይ ያደረገን ማን ነው ያበቃን ሲል እንዲህ ብሎ ነው የሚቀጥለው። ለገዛ ልጁ ምን ያላለለት ያራራለት። የሚገርም ነው። ዋጋችን እስከዚህ ድረስ ነው ማለት እግዚአብሔር አይቶ አንተንማ ከማጣ የቀረ ይቅር አላለም። እነሱን ከማጣ አንተ ልጣ ነው ያለው። አሃ ለጊዜውም ቢሆን እኮ አለ እግዚአብሔር እኛን ጎድላለን እንጂ እነሱ አይጠፉብንም። ስለዚህ መለኮት እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከማንነታቸው ጎድለው በእግዚአብሔር መልክ ሲኖር ሳለ እግዚአብሔር የነበረው እርሱ ራሱን ባዶ አደረገና እንዲህ አለ፣ እነሱን ከማጣ እኔ ለጊዜው መለኮትነቴን ተወዋለሁ። እኔ ለጊዜው ራሴን ባዶ አደርጋለሁ። እኔ ለጊዜው በባሪያ መልክ ሆናለሁ። እኔ ለጊዜው አለና ከእግዚአብሔር ዘንድ የነበረውን ክብር ትቶ ራሱን ባዶ አደረገ። ምንድነው ባዶ ያደረገበት? ኤክስቼንጁ ምንድነው? መልሶ የሚያገኘው ግብይት ምንድነው ካላችሁኝ እኛን ስለዚህ አሁን ጳውሎስ ይሄ ሲገባው እንደዚህ አለ። እሱ ለገዛ ልጁ ምን ሳይለለት ሳይራራለት ከዛስ እንዲያው አይደለ እንዴ ከርዮላችሁ ለኛ አሳልፎ ሰጠው ይልና እንግዲህ አለ ከእርሱ ጋር ደግሞ ሁሉን ነገር እንዴት እንዲያው
አይሰጠንም አረጋለሁ ተመልከቱ አሁን ኮንፌሽናችን ምን ይሁን ነው ጠያቂው ይሄን የመሰለ ትምርት እየተማረ ሰው ሌላ ነገር ፈልጎ ኮንፌሽን ያደርጋል እንዴ ሌላ ነገር ፈልጋችሁ የሆነ ነገር ፈልጋችሁ እንዴት ሌላ ነገር ኮንፌስ ታደርጋላችሁ ኮንፌስ እኮ አድርጎ የተባለው ይሄን ነው ክብር ለኢየሱስ ይሁን ቀጥላችሁ አንብቡልኝ አንዴ እሺ እግዚአብሔር የመረጣቸውን ማን ይከሳቸዋል እሺ የሚያጸድቅ እግዚአብሔር ነው የሚኮንንስ ማን ነው አይደለም ይላል ከዛ ቀጥላችሁ አንብቡ ምን ይላል የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው ተመልከቱ የሚያጸድቅ ማን ነው እግዚአብሔር ነው የሚኮንንስ ማን ነው ከተባለ በኋላ እንደው ቢኮንን ለመኮንን ብቃት የነበረው ብቃት ያለው ለኮንን ቢል እንኳን የመኮንን ንጽህና ያለው አንድ ነው እርሱም የሞተው ይልቁንም ከሙታን የተነሳው በእግዚአብሔርም ቀኝ ያለው አቤት ደግሞም ስለኛ የሚማልደው ቢኮንነን እሱ ነበር የሚኮንነን እርሱ ግን እንዲያለ ማልዳለው እንጂ አልኮንናቸውም ማል ስለነርሱ ኮንፌስ አደርጋለሁ ስለነርሱ ነበባለሁ ስለነርሱ ታያለሁ እንጂ በነርሱ ላይ ኩነኔ አላወጣም ማለን ስለዚህ ጳውሎስ እንደዚህ አይደለ ይወላችሁ ማንንም ሊኮንነን አይችልም ማለ ማንንም ሌላ ነገር ሊያረግብን አይችልም አይደል ያለው ከዛ በኋላ አንድ ነገር እንድትመለከቱ ፈልጋለሁ የጳውሎስን ኮንፊደንስ ይውልኝ እንዴ ያለ ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው እርሱ ክርስቶስ ኢየሱስን ካለ በኋላ ከክርስቶስ ፍቅር ማን ኮንፊደንስ ተመልከቱ ማን ይለየናል ከዛስ መከራ አለ ጭንቀት ስደት ረሃብ እሽራቁትነት ፍርሃት ሰይፍ ነው አይደል ያለው ተመልከቱ የኮንፊደንሱ ልካለ መከራ ቢመጣ ስደት ቢመጣ ራቁትነት ቢመጣ ረሃብ ቢመጣ ሰይፍ ቢመጣ ምንም ቢመጣ አለ ከዚህ ፍቅር ማንንም አይለቀልን ምክንያቱም የወደደን እርሱ ነው እሱ ብቻ መሰላችሁ እንዴ መጽሐፍ ቅዱስ ቀጥሎ እኮ ሲናገር ምን እንደሚል ታውቃለህ ወረዱና ቁጥር 37 ላይ በዚህ ሁሉ ግን በወደደን በእርሱ ካሸናፊዎች እንበልጣለን አለና ጨመረልን ምን አለ ሞት ቢሆን አቤት ህይወት ቢሆን መላእክት ቢሆኑ ግዛት ቢሆን ያለው ቢሆን የሚመጣው ቢሆን ኃይላት ቢሆኑ ከፍታም ቢሆን ዝቅታም ቢሆን ይህ ሁሉ ልዩን ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር እንዳይለየን ተረድቻለሁ አሜን ምን ማለት መሰላችሁ አሉ የተባሉ ነገሮች መተው ከእግዚአብሔር ሊለዩን አይችሉም ለምን ሲባል እኛ ሳንሆን እርሱ ስለወደደን እኛ ሳንሆን እርሱ ስለያዘን እኛ ሳንሆን እርሱ ስለመረጠን እኛ ሳንሆን እርሱ ስለጸደቀን እንዲህ አለ አለ የተባለ ነገር ይምጣ አለ ኮንፊደንሳችን እዚህ ላይ ነው ያጸደቀን ስለኛ የሚማልድ የወደደን እግዚአብሔር አለ ኮንፌሽናችን ይሄ ነው አለ ሄሎ ምንድነው እናውጀው ነው ጥያቄ አያችሁ ኮንፌሽናችን መስተካከል አለበት አዋጃችን ይሄ ነው ክብር ለእግዚአብሔር ያደርግ የተፈጠሩትን ፍጥረቶች ሁሉ በዛ ፍጥረት መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ የሆኑትን ነገሮች ሁሉ ሲያደርግ ምን አይቶ ነው ያደረገው የሚለውን ነገር ለማየት ከጀመርን ቆየን አይደል እና ቀስ ቀስ እያለን ስዕሉን እናገጣጥመዋል ስንጀምር እግዚአብሔር ሰማይን ለመፍጠር ምድርን ለመፍጠር በምድርና በሰማይ መካከል ያሉት ፍጥረቶች ለመፍጠር በዩኒቨርስ ውስጥ ያሉት ነገሮች ለመፍጠር ያነሳሳው ሐሳብ ምንድነው ከምን ተነስተው እግዚአብሔር ፍጥረትን ፈጠረ የሚለውን ለመመለስ አንድ ጥቅስ ብቻ ነው ወስደን እየጀመርነው ታስተውሱ እንደሆነ ሁለተኛ ቆሮንቶስ መጽሐፍ ምዕራፍ 14 ላይ የመጨረሻው ምዕራፍ ላይ ያለ የእግዚአብሔር አብ ፍቅር የልጁ የክርስቶስ ኢየሱስ ጸጋ የመንፈስ ቅዱስ አብሮነት ስለዚህ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ከዘላለም
በሚኖርበት ህልውና ውስጥ የኖር ያለ እግዚአብሔርም በመጀመሪያ ሰማይና ምድርን ፈጠረ ብሎ መጽሐፍ ቅዱስ ሲከፍትልን እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ነውና ይሄንን ነገር ያደረገው ከባህሪው ውጪ ምንም መፍጠር ስለማይችል እግዚአብሔር የፈጠረውን ሁሉ የፈጠረው አንደኛ የፍቅሩ መገለጫ ሊያደርግ ነው ሁለተኛ የጸጋው መገለጫ ሊያደርግ ነው ሶስተኛ የህብረቱ መገለጫ ሊያደርግ ነው ስለዚህ የተፈጠሩ ፍጥረቶች ሁሉ የእግዚአብሔርን ፍቅር የእግዚአብሔርን ጸጋና የእግዚአብሔርን የአብሮነት ፍላጎት ለማርካት የተፈጠሩ ነገሮች ናቸው ብለን እነዚህ የተፈጠሩ ፍጥረቶች ሁሉ ደግሞ የእግዚአብሔርን ፍቅር የእግዚአብሔርን ጸጋ የእግዚአብሔርን አብሮነት ማስተናገድ ለሚችለው ለሰው ልጅ የተሰሩ የሰው ልጅ መኖሪያ የመኖር አቅም እንዲኖረው የተሰሩለት ናቸው ብለን ተነጋገርን ስለዚህ እግዚአብሔር አጀንዳ ያለውን የፍቅርነቱን የጸጋነቱንና አብሮ የመሆኑን ፍላጎት አብሮ ህብረት ከመያደርገው ሰው ጋር አብሮ በመድር ላይ መኖር ነው ሰማይ ሰማያት የማን ነው የእግዚአብሔር ነው ምድርን ለማሰጠ ለሰው ልጆች ሰጠ ይላል ኢሳይያስ ደግሞ ሲናገር በጣም የሚገርም ቃል ይናገራል ምድርን የሰው መኖሪያ እንድትሆን ያበጃት አንዳች አልባ እንዳትሆን የሰራት እግዚአብሔር ይላል አይደለ ምድር ምን እንድትሆን የሰው መኖሪያ እንድትሆን ምን ያላት የሰራት አንዳች አልባ እንዳትሆን ደግሞ ያበጃት እርሱ እግዚአብሔር በከንቱ ፈልጉኝ አላልኩም ለያዕቆብ ቤት በከንቱ እሹኝ አላልኩም እኔ ጽድቅን እናገራለሁ ቅንንም አወራለሁ ብሎ ተናገረ ምን ማለት ነው እግዚአብሔር የፈጠረውን ምድር የፈጠረው ለማን ነው ማለት ነው መኖሪያ እንድትሆን ለማለጅ ለሰው ልጅ አንዳች አልባ እንዳትሆን አይደል የሚለው ስለዚህ ዘፍጥረት ምዕራፍ 1 ላይ አንዳች አልባ ነበረች የሚለው የጌታ ፈቃድ አይደለም አሜን ስለዚህ ከዛ ጊዜ ጀምሮ ብዙ ነገሮች ተመልክተናል በዘፍጥረት መጽሐፍ ምዕራፍ 1 እና ምዕራፍ 2 ላይ ያሉ ዑነታዎችን ነው እግዚአብሔር ዘፍጥረት ምዕራፍ 3 ላይ በሰው መውደቅ የተነሳ ስለተበላሸበት እሱን ለማስተካከል ጉዞ የጀመረው ስለዚህ ይሄንን ሁሉ አመት ከአዳም እና ከሔዋን ጀምሮ እስካሁን የኖርነው ኑሮ ኢየሱስም የመጣበት ክስተት ሁሉ አንድና አንድ ነገር ለማድረግ ነው መጀመሪያ እግዚአብሔር የሰራውን ኦሪጅናል ፕሮግራም መልሶ ለመቀጠል ነው ስለዚህ እኔና እናንተ በመካከል የፕሮግራም ማስተካከያ ተደርገን በዚህ ምድር ላይ የተከሰተን ሰዎች ነን ዝም ብለን መተን የተወለድን አይደለንም እንደው አጠገባችሁ ያለውን ሰው ዝም ብለህ አይደለም የተወለድከው በሉልኝ ቢያንስ ወደዚህ ቤተ ክርስቲያን ከመጣ በኋላ ዝም ብለህ እንዳልተወለድክ ሊገባህ ይገባል የሆነ አጋጣሚ የወለዳቸው አባትና እናቶች ተዋደው ተፋቅረው ሲኖሩ አብረው ሲተኙ የተገኘን ሳንሆን እግዚአብሔር ዓለም ሳይፈጠር ገና አስቀድሞ ያዘጋጀው መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ምን አለን የሚለው ተፈጠረ ስለዚህ እኔና እናንተ በእግዚአብሔር አጀንዳ ውስጥ የተያዝን ክቡር ሰዎች ነን አሜን ፕሮግራም አለን መለኮት ያወጣው ፕሮግራም ላይ ለመጋጠም እድል የተሰጠን ለዚህ ነው ጳውሎስ ይሄ ነገር ሲገባው መመረጣችሁና መጣራታችሁን እስቲ ተመልከቱ እንደ ሰው ቢሆን ሊጠሩ የሚችሉ እንደ ሰው ቢሆን ሊመረጡ የሚችሉ ኳሊፋይ የሚያደርጋቸው የሰው ጥበብ ያላቸው ብቃት ያላቸው ብዙ ሰዎች አሉ እግዚአብሔር ግን ከምረቱ ባለጠግነት የተነሳ የማይመስለውን ነገር መረጠ ለምን ሲባል የዓለምን ጥበብ ምን ሊያደርግ ሞኝነት ሊያደርገው ሊያሳፍረው ወደደ እና እግዚአብሔር እኮ በትልቅ ፕሮግራም ውስጥ የከተታችሁ ሰዎች ናችሁ ክብር ለእግዚአብሔር ይሁን ማለት እዚህ ቤት እኮ ያላችሁ ሰዎች ግራ ገብቷችሁ ጴንጤ ሆናችሁ አይደላችሁ ፕሮግራም ወጥቶላችሁ ጴንጤ ተደረጋችሁ ናችሁ ማለት የሆኑ ሰዎች ችግር ሲመጣ ወደ ጴንጤነት እንደሚመጡ በችግር በግፊት በመስኪንነትና ተስፋ በመቁረጥ ወደ ጌታ እንደሚመጡ ነው ትምክህት ሊሰብር እግዚአብሔር በዛ ሊያሳልፈን ይችላል ግን ዓለም ሳይፈጠር ገና ፕሮግራም ይወጣልን ሰዎችን ስንጨነቅ ጌታን የተከተልን ወይም ደግሞ ምንም በቃ ይሄ ማያዋጣኝ ማትሪክም አልመጣልኝ ምንም አልመጣልኝም ብለን ጌታ ጋር አይደለም የመጣ ነው እርሱ ወደኛ መጣ ደሞ መጽሐፍ ሲናገር እንደዚህ ይላል እኔ እንደወደድኳችሁ እንጂ እናንተ እንደወደዳችሁኝ አይደለም ስለዚህ ምርጫው ከሰማይ ነው አሜን ስለዚህ አሁን ተቀምጠን ስንማር እንድናይ የምፈልገው ትልቁ የእግዚአብሔር ፕሮግራም ውስጥ የገባን በትልቅ ፕሮግራም ውስጥ መጋጠም እድል የተሰጠን ተራ ያልሆንን ሰዎች ነን አሜን እሺ 80 እና 90 አመት በመድር ላይ እንኖራለን 80 እና 90 አመት እንድንኖር የተፈቀደልን የ80 እና የ90 አመት ኮታችንን ሰው በሚባል ክልል ውስጥ የሰው ስራ ሰርተን እንድናልፍ ሳይሆን በእግዚአብሔር ልጅነት ክልል ውስጥ የእግዚአብሔር ልጆችን ስራ ሰርተን እንድናልፍ ነው አሁንም በደም እንድትሰሙኝ ይፈልጋል ምክንያቱም በሰው ልጅና በእግዚአብሔር ልጆች መካከል ልዩነት አለ
የሰው ልጅና የእግዚአብሔር ልጆች ይለያያሉ። አዎ እንደ ሰው እንበላለን እንጠጣለን እንደ ሰው እንተኛለን እንነሳለን እንደ ሰው ልማድ እንኖራለን። መጽሐፍ ሲናገር ምንም በሰው ልማድ ብንመላለስ አይደል የሚለው? የጦር መሳሪያችን ግን ስጋዊ አይደለም። ምን ማለት ነው? በሰው ልማድ የሚመላለስ ማንነት አለን። በሰው ልማድ ከሚመላለሰው ማንነት ሌላ ግን ጉዳይ አለን አይደል እንዴ? ስለዚህ መንፈሳዊ የሆነ ክልል ውስጥም እንድንገባ አድል የተሰጠን የእግዚአብሔር ልጅነት ስልጣን የተሰጠን ሰዎች ነን። ይሄንን ልጅነት ግን እንደሚገባ ካልተማርነው ሰው ሆነን ብቻ ልናልፍ እንችላለን የእግዚአብሔር ልጅ ሆነን። ስለዚህ አሁን ሰውም ሆነን የእግዚአብሔር ልጅ የተደረግንበትን ዓላማ መወጣት አለብን። አንድ ነገር ላያይዝላችሁና እንደ ድልድይ ወደዚህ ሐሳቤ ልምጣ። የመጀመሪያው አዳም ከተፈጠረ በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ እግዚአብሔር ለርሱ የምትሆን ረዳት ፈጠረለት። ከምን አወጣው? ከራሱ ወስዶ አይደል እንዴ? አስተኛው ከባድ እንቅልፍ ጣለበት፣ ከራሱ ወስዶ ሰራት ነው የሚለው። ከዛ ወደ እርሱ አመጣት ይላል። ከዛ በኋላ መጽሐፍ ቅዱስ ሲናገር አዳምን ወደ እርሱ ሲያመጣት ከስጋዬ ተገኝታለችና ከአጥንቴ ተገኝታለችና ሴት ትባል አይደል ያለው። የእግዚአብሔር አጀንዳ ምንድን ነበር ሲባል አዳምንና ሔዋንን አንድ ላይ በማድረግ የአዳምና የሔዋን አንድነት የእግዚአብሔርን መልክ የሚመስሉ ሰዎች በማብዛት ምድርን ምን ማድረግ ነው? መሙላትና መግዛት ነው። ስለዚህ እግዚአብሔር አጀንዳው ከመጀመሪያም በአዳምና በሔዋን የተገኙ ብዙ ልጆችን ወደ ምድር ላይ አድርጎ ምድርን በሙላት መግዛትና ማስተዳደር ነው። ክብር ለእግዚአብሔር ይሁን። ስለዚህ አሁን አንድ ነገር እንድታስቡ ፈልጋለሁ። የእግዚአብሔር ፕሮግራም አሁንም አልተቀየረም። አሜን። አዳምና ሔዋን በዚህ አይነት መልክ ሊያስተዳድሩ የተሰጣቸውን ቦታ ፖዚሽናቸውን ስላልጠበቁና ለፖዚሽናቸው የሚመጥን ህይወት ውስጥ ስላልገቡ ከፈረሰ በኋላ እግዚአብሔር ሌላ ፕሮግራም አመጣ። የመጀመሪያው አዳም የመጀመሪያ ሚስቱን ተቀብሎ ገዢ ሆኖ መቀጠል ስላልቻለ ሁለተኛው አዳም ሁለተኛ ሚስት ተሰጥቶት ገዢ ሆኖ ሊቀጥል ተመጣ። ስሙ ማን ይባላል? ኢየሱስ ክርስቶስ። እሺ ሁላችሁም አሁን መጽሐፍ ቅዱሳችሁን ከኔ ጋር እንድትሄዱ እፈልጋለሁ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ነሽ ቁጥር 42 ላይ ምን ይላል? የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለ መበስበስ ይነሳል። በውርደት በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ነገር ግን አስቀድሞ ፍጥረታዊው ቀጥሎም መንፈሳዊው ነው እንጂ መንፈሳዊው መጀመሪያ አይደለም። የመጀመሪያው አዳም የመጀመሪያ ሚስት ተሰጥቶት ከሷ ጋር አንድ ላይ በመሆን ዓላማው የነበረው ተልእኮ ምንድነው? የእግዚአብሔር መንግስት በምድር ላይ ማስፋፋት ነው አይደል እንዴ? በቁጥር መብዛት፣ ምድርን መሙላት፣ ከዛ በኋላ በእግዚአብሔር አገዛዝ ምድርን መግዛት ነው። ይሄ የመጀመሪያው አዳም ከተሰጠችው ሚስት ጋር ወደቀና ከእግዚአብሔር ፕሮግራም ወጥቶ በምድር ላይ የእግዚአብሔርን መንግስት ከማባዛት ይልቅ የሰው መንግስት ማባዛትን የጀመረው። ስለዚህ በምድር ላይ የወደቀው አዳም የሚያባዛውና የሚሰራው ነገር የሰው መንግስት ነው። ዳትስ ዋይ አሁን በምድር ላይ አሁን በዚህ በኔና በእናንተ ዘመን 7.4 ቢሊዮን ህዝብ አለ። ሁለት መንግስት አለ፣ የሰው መንግስትና የእግዚአብሔር መንግስት። የሰውን መንግስት ሰይጣን በእጅ አዙር ይገዛዋል፣ ምክንያቱም ለሰይጣን አሳልፈው የሰጡት ነገር ስላለ። የእግዚአብሔርን መንግስት መንፈስ ቅዱስ በእኛ በኩል ይገዛዋል። ስለዚህ እንድትመለከቱ የምፈልገው የመጀመሪያው አዳም መጀመሪያ ምንድን ነው የተሰጠው? ሚስት ነው የተሰጠው። ሚስት ተሰጠውና ብዙ ተባዙ፣ ምድርንም ሙሏት። ከዛ በኋላ ምድር ምን በሏት? ግዟ። ምን ማለት ነው? ምድር ትሞላለች። በምድር ላይ የእግዚአብሔር መንግስት አስገቡ ነበር አይደል የተባለ። ሰው ሲወድቅ ግን የወደቀበትን ኃጢአት ሁሉ ነግሬያቸዋለሁ። የወደቀበት የሰው ኃጢአት አፕል መብላት አይደለም፣ ምክንያቱም አፕል ከጣለን አሁን አፕል በልተን እንመለስ ነበር። አፕል አይደለም የበሉት፣ የእውቀትና የጥበብ ዛፍ ነው የበሉት። ምን ማለት ነው? ከእግዚአብሔር ጥበብ ከእግዚአብሔር እውቀት ውጪ የሆነ ጥበብና እውቀት የሚያስገኝ
እውቀትን ነው ከዲያብሎስ የተካፈሉት ስለዚህ ያ እውቀት ደግሞ ምን ሰጣቸው እንደ እግዚአብሔር መሆን ትችላላችሁ ስለዚህ የመጀመሪያው አዳም ከሚስቱ ጋር የገባበት ስህተት የዛፍ ላይ ያለ ፍሬ መብላት ሳይሆን የመንግስት ግልበጣ ነው ሄሎ የመንግስት ግልበጣ ደግሞ በህግ ቀጣቱ ምንድነው ሞት ነው ስለዚህ እግዚአብሔር ይሄንን ነገር ባደረክ ጊዜ ምን ትሆናለህ ተብ ሞትን ትሞታለህ ስለዚህ ፕሮፐር የሆነው አካሄድ መንግስትን እግዚአብሔር በዴሊጌት ኦቶሪቲ ወይም ደግሞ አሳልፎ ሰጣቸው እንቢ ብለው መንግስቱን ሲገለብጡ ከመንግስቱ ግልበጣ በኋላ እግዚአብሔር ወደ ብይን መጣ ወደ ብይን ሲመጣ እግዚአብሔር ምን አለ የማይገባ ስፍራ ፈልጋችኋልና ከሄድ ኳርተሩ ከኤደን ምን ትሆናላችሁ ትባረራላችሁ ስለዚህ ከዛ ጊዜ ጀምሮ ሰው የራሱን መንግስት ተቋቋመ የመጀመሪያው መንግስት ዘፍጥረት መጽሐፍ ምዕራፍ 10 ላይ ባቢሎን ይባላል ከባቢሎን በኋላ የተቋቋሙ መንግስቶች ዛሬ ሲያድጉ ዩናይትድ ኔሽን ይባላል እና ተገባች ያለውን ሰው ዩናይትድ ኔሽን ለኛ ይሰራን በሉት አሁን ተመልከቱ ስለዚህ እግዚአብሔር ምን ማድረግ አለበት ፕሮግራሙን መቀየር አይችልም እኔ እግዚአብሔር ምን አለልም ነው ያለው አለለው እግዚአብሔር ፕሮግራም አይቀየርም እግዚአብሔር ፕሮግራሙን ስለማይቀየር እንዴ አለ የመጀመሪያው ሰው ፌል አድርጎኛል ፌል የማያደርገኝ እንልካለናል የመጀመሪያው ሰው የሚገባው ማድረግ አልቻለም ስለዚህ ሁለተኛ ይሄን የሚያስተካክል እንልካለን አለ ክብር ለእግዚአብሔር ይሁን እስከዚህ ድረስ መተን እንዲህ እንድናስፈል የመጀመሪያው ሰው ልክ እንደተፈጠረ የመጀመሪያው ሰው ሚስት እንደተሰጠው ከዚህ ፕሮግራም አቋያ እግዚአብሔር ደግሞ ሁለተኛውን ሰው በራሱ መልክ የሆነውን የራሱን ልጅ ቃል ምን ሆነ ስጋ ሆነ ጸጋንና ወነትን ተሞልቶ በመካከላችን አደረ የወንድሞቹን ስጋና ደም ተካፈለ አይደል የሚለው ከተካፈለ በኋላ መጣ ከመጣ በኋላ እግዚአብሔር ፕሮግራሙን ሲመለከተው ወንዱ ተገኝቷል አለ ስለዚህ ከዚህ ወንድ በኋላ መገኘት ያለበት ሴት ነው ምክንያቱም አዳምን እንዳስተኛው ከባድ እንቅልፍ እንደጣለበት ኢየሱስንም በሶስቱ ቀን ሞት በመቀበሩ ከጎኑ በመወጋት ቤተክርስቲያንን አወጣ አሜን ስለዚህ ለአዳም ሔዋን ናት ለክርስቶስ እኛ ነን እና ሆነ አጠገባች ያለውን ሰው እኛ ጴንጤ ብቻ አይደለንም በሉት እኛ እኮ የኢየሱስ ክርስቶስ ሙሽሮች ነን ከጎኑ የተገኘን የመስቀል ውጤት ነን አላማው ምንድነው ሲባል ኢየሱስ አዳምና ሔዋን አንድ ላይ በመሆን መንግስት እንደሚያስፋፉ እኛና ኢየሱስም አንድ ላይ በመሆን መንግስት እናስፋፋለን አሜን ስለዚህ የኔና የናንተ አሁን የ2010 ተልኳችን ጴንጤዎች ማብዛት ሳይሆን መንግስት ማስፋት ነው አሜን እንድትሰሙ ፈልጋለሁ ምክንያቱም ሃይማኖትን ማስፋፋትና መንግስት ማስፋፋት ይለያያል አያችሁ ሃይማኖት ሲሰብክ እንዲህ ይላል ኢየሱስን እንደ ግላ ዳኝ ተቀበል ይላል ሃይማኖት ሲሰብክ እንዲህ ነው መንግስት ግን ኢየሱስን እንደ ጌታ ተቀበል ልዩነት አለው እንደ አዳኝ መቀበል እንደፈለጋችሁ እንድትኖሩ ሊራጋችሁ ይችላል እንደ ጌታ መቀበል ግን አጋችሁ አብረነን እሺ አሁን ተመልከቱ እዚህ ድረስ ካመጣዋችሁ አንደኛ ቆሮንቶስ መጽሐፍ ያነበብንበትን ቦታ ይውልኝና እንዲህ ይላል አንደኛ ቆሮንቶስ ጳውሎስ ሲገልጣቸው ሁለቱን የመንግስት ባለቤቶች ማንና ማን አዳምና ክርስቶስን ተመልከቱ ሁለቱ የመንግስት እንደራሴዎች ናቸው ሁለቱም መንግስት ዴሊጌት ተደርጎ ተሰጥቷቸው አንደኛው የተሰጠውን የመንግስት ዴሊጌሽን አቃሎ የራሱን አመጸኛ መንግስት ጀምሯል ሁለተኛው ግን በርሱ ደስ የሚለኝ የምወደው ልጄ ይህ ነው እርሱን ስሙት ተብሎ ታዟል አሜን አንደኛው በአትክልት ስፍራ የራሱን መንግስት አቋቁሟል አንደኛው ግን በአትክልት ስፍራ በጌቴ ሰማኒ የኔ ፈቃድ አይሁን ያንተ እንጂ ብሎ የእግዚአብሔር መንግስት አቋቁሟል ስለዚህ ሁለት መንግስቶች አሉ በየት በምድር ላይ አንደኛው መንግስት የማ መንግስት ነው የሰው መንግስት በዲያብሎስ ቁጥጥር ስር ያለ ሁለተኛው መንግስት በእግዚአብሔር አብ ቁጥጥር ስር ያለ የክርስቶስ መንግስት ነው አሜን አሁን እንድትይዙ ፈልጋለሁ ይሄንን ነገር ይዘን የሆነ ጎራችንን በደንብ እንድናውቅ ፈልጋለሁ ስለዚህ እስቲ አሁን ቆሮንቶስ 15ን ያስነበብኳችሁን ደግማችሁ አንብቡት በዚህ ውስጥ ሆናችሁ የሙታን ትንሳኤ ደግሞ እንዲሁ ነው ብሎ ሌላ ትምህርት ነው የሚያስተምረው ግን እኔ ፈለኩት የሆነ ነገር አለ የሙታን ትንሳኤ እንዲሁ ነው ካለ በኋላ ቁጥር 42 ላይ ቁጥር 43 ምን ይላል አሁን በመበስበስ ምን ይላል ይዘራል ከዛስ ባለመበስበስ ይነሳል አሁን ተመልከቱ ሁለት ጎራ አለ የሚበሰብስ ጎራ አለ የማይበሰብስ ጎራ አለ አይደል እንዴ በመበስበስ ምን ይባላል ይዘራል ባለመበስበስ ግን ይነሳል ተመልከቱ በውርደት ይዘራል
بكبر سلزي يتوارد غورال يكبر غورال امين اشي كذا سوا بدكام يزرال بحايل ينسال سلزي يدكم يميدكم غورال يحايل دقمو برتاتي يجمر يمهير غورال اشي قتلت فترة تاويو أكال من يلال يزرال منفس هاي أكال دقمو من يونال ينسال سلزي بفترة تاوي أكالاتشو نورو يمي زروالو بمنفس هاي أكال يمي نسو دموالو آمين. هلت جروب نيم النايو. كذا أسبوع هلا. فترة تاوي أكل كله من فساوي يوم أكل أل. أهون كان نزي جروب يتيجنا أننا نطيعك. يتيجنا ولا ناتشو. ما نم بكريستوس بيون هلت تيجنا جروب لين. ما نم بعدام بيون يا مجمع مرا جروب لين. بعدام يونو جروب وشين النام بباتشو. يمي بس بسنو. أرلا. دكام على بات. فترة تاوي نو. كني كار ناتشو. نورمالي هنا يتواردنو بكريستوس غني هنا بعلمه بس بس يمين نسازرنو آمين بحيل يمين نسازرنو بوردت سايحون بكبر يمين نسازرنو فترة تاوي سايحون من دنو منفس هاوي زرنو سلزي عون اند تايو لين يمفلقو مزعف كدوس بطان فنتو وادرقو يميا ساين جن بلمت سانت ايكو ينور نسل هنا زم بلان بانت ام هنا يمن نور بات دي ماركيشن يالتدرق اللت عند هنا ستتال We are not of Adam يا Adam عيدل لنم استي Adam عيدل لهم بل اهون ايهي نندي غبابن ياسفل لغال بك اللالو عيلكم ايهي Adam مالت بك اللالو يميلك عيدل لهم زر Adam Adam يا Adam زر منامن يتبال ادميلك كاتشن پروغرام تدرغن بتال لنا با اندك انسبكت عيلك سلزي هول لغزي راس هاتشن ما سلم مدال لبن اني كو يا كريستوس زرني امين سلزي يقول لاتشو ما نم بما بيهون هولتين قرونتوس مزعفن رافا مستلعو تولي ምክንያቱም ዛሬ አንድ ሆነ በጣም ወፍራም መስመር እንድናሰምር ፈልጋል ወፍራም መስመር ማለት ለህይወት የሚሆን ወፍራም መስመር ማስመር አለብን ቁጥር 16 ስለዚህኛ ካሁን ጀምሮ ማንንም በስጋ እንደሚሆን አናውቅም ክርስቶስንም በስጋ እንደሆነ ያወቀነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቀውን ቀጥሉታ سلزي مانم بكريستوس بيهون عديس فترة نو أروجيو نجر ألفوال إنه هلو ما عديس هنا عون تملكتو يمين نجرون نجر ست ملكتو من دني ميلو مانم بكريستوس بيو من دنو عديس فترة نو عون جن كايا تشود كذا بفيت أسكم متو عندي هنا نجر على باولوس من بلوني مي جمرو سلزي إنيا كتراس راسدس كهون جمرو مانم بسكا عندي هنا من عندلوم አያችሁ የመጀመሪያ ሪዞልቭ ማድረግ ያለብን መፍታት ያለብን ጉዳይ ጳውሎስ እንዲያለ ማንንም ከንግዲህ ወዲህ በምን አናውቀውም ምን ማለት ነው በዘራ አዳምነት ሪኮግናይዝ አናደርገው አሜን መምጣት አለብን ወደዚህ ሁነት አጠገባችሁ ያለው በጌታ የዳነ ሰው በዘራ አዳምነት ሪኮግናይዝ መደረግ የለበትም ማንንም በምን አናውቀውም ነው የተባለው ምን ማለት ነው we are not accepting anyone after the flesh ወይም ደግሞ ከመጣበት ቀበሌ ከመጣበት ብሔር ከመጣበት ዘር ከመጣበት ወገን አናውቀውም እስቲ አጠገባችሁ ያለውን ሰው አትታወቀም እንደዛ በሉት ለነገሩ እኮ ይላችሁ ራይ መጽሐፍ ምዕራፍ 5 እኮ ሲናገር ታርደሃልና ከነገድና ከቋንቋ ከህዝብ ከወገን ከሰው ሁሉ ምንን ምን ብለህ እስቲ ጮክ አስምሩበት ምን ብለህ ምን ማለት መሰላችሁ ዋጅተህ ማለት እኮ ከኦሮሞ ዋጅተህ ሄሎ ከጉራጌ ዋጅተህ እናከ አማራ ዋጅተህ በሌላ ነገር ዩር ኖ ሎንገር ኦሮሞ ዩር ኖ ሎንገር አማራ ከምባታም አይደለህም አማራም አይደለህም ኦሮሞም አይደለህም ትግሬም አይደለህም አማራም አይደለህም ወደፊትም አትሆንም በክርስቶስ አዲስ ዘር ነህ ለምን ሲባል ድሮ በኦሮሞነት ትታወቅ ነበር ኢየሱስ የተባለ መጣና ከኦሮሞ ዋጀህ ከትግሬ ዋጀህ አሁን እኔ የዘመኑን የሰሞኑን ምናምን ላራግብ አይደለም ይሄ የዘላለም ትምህርት ነው ዮሐንስ ራይ መጽሐፍ የኢትዮጵያ የሰሞኑን ክስተት ተመልክቶ የተጻፈ ጽሑፍ አይደለም የእግዚአብሔር አጀንዳ ነው ስለዚህ እኔ አሁን ከዚህ ካሁን ጉዳይ ጋር አይ ጉዳይም አይደለም ማንንም በዘር አላውቀውም ማንንም በዘር አላውቀውም በክርስቶስ የሆነ ሁሉ የክርስቶስ ነገድ ነው አሜን
ትምርታችን እንዲ መስተካከል አለበት we are not of this world የክርስቶስ ነገድ ነን አሁን እናንተ ደፍራችሁ መናገድ አለባችሁ ዘር ሲባል ነገደ ክርስቶስ እስቲ እንዲ ደፋር ትውልድ ቢነሳ imagine እየሰማችሁ ነገድ ሲባል ነገደ ክርስቶስ ዘር ሲባል ነገደ ክርስቶስ የሆነ መታወቂያ ላይ ዘራችሁ ሲባል ክርስቶስ የሚል ትውልድ ቢነሳኮ ቀጥ ብለው ስነ ስርዓት ይዙ ነበር ምክንያቱም እኛ ራሳችን ትምርታችን የተበላሸ ነው we are still thinking እዛ ቤት ያለን እኛ ከአዳም ክልል ወጥተናል የክርስቶስ ክልል ደግሞ አዲስ ዘር ነው አዲስ ነገድ ነው አሁን ተመልከቱ ማንንም በክርስቶስ ቢሆን ምንድነው በሌላ አነጋገር ምን ማለት መሰላቸው አሮጌው ምን ብሏል አሮጌው አልፏል ማለት እኮ አሮጌው ማን ነው አያችሁ ማንንም በክርስቶስ ከተባለ በክርስቶስ ከመሆኑ በፊት የሆነበት ቦታ ነበር በማ ነበር በአዳም ስለዚህ እስቲ በክርስቶስ ነኝ ይያላችሁ እንዴት ያዳም ነኝ ትላላችሁ አይፈቀድም በሁለቱ ኮምፓቲብል ያልሆኑ ፕሮግራሞች ናቸው አብረው መሄድ የማይችሉ ሶፍትዌሮች ናቸው አብረው መሄድ የማይችሉ አንድ ላይ መጋጠም የማይችሉ ናቸው እግዚአብሔር ለዚህ ነው ይሄ ሁለቱ ፕሮግራም መጋጠም ስለማይችል ሁለቱን ፕሮግራም የግድ መለያየት ነበረበት ተመልከቱ አሁን ማንንም በክርስቶስ ስለሆነ ነው አይደል አሁን ለመልሳቸው የቀደሙ ክፍል ላይ አንደኛ ቆሮንቶስ 15 ላይ ስትሄዱ ይሄንን ሁሉ የምልበት አንድ የሆነች ነገር ላስጨብጥ ነው ዛሬ እግዚአብሔር ያየው ጀነሬሽን መነሳት ካለበት እግዚአብሔር የሚፈልገው የገሃነም ደጆች የማይችሉት የመንግስተ ሰማይ መክፈቻ ቁልፎች በታማኝነት ሊሰጠው የሚችል ጀነሬሽን ማን ነው ካላችሁኝ በክርስቶስ ብቻ የተሰራ ነው በሌላ አይነት የተቀላቀለ ማቴሪያል የተሰራ ሰው የመንግስተ ሰማይ መክፈቻ ቁልፍ አይሰጠው የመንግስተ ሰማይ መክፈቻ ቁልፍ የሚሰጠው እና የገዢነትን በትር እግዚአብሔር የሚሰጠው ለማን ነው ካላችሁኝ በክርስቶስ ለሆነ ብቻ ነው አሜን ማለት ቸርች ውስጥ መሰብሰብ እንችላለን ቸርች መምጣት እንችላለን ግን የገዢነት ዘንግ የሚሰጠን ከክርስቶስ ዘር ለወጣና የክርስቶስ ዘርነቱን ብቻ እርግጠኛ ለሆነ ነው ኦኬ ስትመለሱ እንደዚህ ይላል የመለስኩላችሁ ቁጥር 46 እንደዚህ ቁጥር 45 እንዲሁ ደግሞ ፊተኛው ሰው ምን ነው አዳም ምን ሆነ ህያው ነፍስ ሆነ ተብሏል ከዛስ ኋለኛው አዳም ህይወትን የሚሰጥ መንፈስ ሆነ ስለዚህ ተመልከቱ የመጀመሪያው አዳም ግሩፕ የሚኖረው በነፍሱ ነው የኋለኛው ግሩፕ የሚኖረው በመንፈሱ ነው አሁን ልምድ መልመድ አለብን ማለት ነው በመንፈስና በነፍስ የሚኖሩ ሰዎች መካከል ያለ ልዩነት ምንድነው በመንፈስና በነፍሳቸው የሚኖሩ ሰዎች መካከል ያለ ልዩነት በነፍሳቸው የሚኖሩ ሰዎች የሚያስቡትና የሚኖሩት በስሜት ዋሳታቸው ነው በመንፈሳቸው የሚኖሩ ሰዎች ግን የሚያስቡት በእግዚአብሔር ቃል አሜን አብረናል ስለዚህ የመጀመሪያው ግሩፕ ላይ የመጀመሪያው አዳም ምን ሆነ ህያው ነፍስ ሆነ ስለዚህ ኢሞሽኑ ይገዛዋል ግራቲፊኬሽን ይፈልጋል የሚፈልጋቸው የተለያዩ ነገሮች አሉ በስሜት ዋሳቱ የሚንቀሳቀስ ነው የሁለተኛው አዳም ክርስቶስ ግን ምን ሆነ ህይወትን የሚሰጥ መንፈስ ስለዚህ እርሱ ጋር የምትመለከቱት ከሰማይ የሆነ መንፈስ ነው ስለዚህ እሱን የተካፈሉ ሰዎች ናቸው እነዚህኛዎቹ አሁን ግን ተመልከቱ በአንድ ሰው ውስጥ ግን ሁለት ትግል አለ የአሮጌው አዳም የነፍስ ፍላጎትና የአዲሱ አዳም የመንፈስ ፍላጎት አለ። በእነዚህ በሁለቱ መካከል ነው እንግዲህ አሁን ትግሉ ያለው እኔ ቤት ትግሉ እናንተ ቤት ያለው እሱን ሁሉ ምን አስተካክልበት በጣም የዲማርኬሽን ላይናችን ምንድነው በጣም እቺ ዲቫይዲንግ ላይን ምንድናት እሱን ነው አሁን እንድናስብ መፈልገው እሺ ቀጥሉና አንብቡልኝ ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊ መጀመሪያ አይደለም ምን ማለት ነው የመጀመሪያው ፍጥረታዊ አስቀድሞ ነው አዳም መጀመሪያ መጣ ሁለተኛ ክርስቶስ መጣ ልክ እንደዚሁ እኔና እናንተ በክርስቶስ አልነበርንም አሁን በክርስቶስ ነን አይደል እንዴ ስለዚህ አሁን ይወላችሁ አስቀድሞ የነበረው እንዲቀጥል አይደለም የእግዚአብሔር ሐሳብ ሁለተኛ የመጣው እንዲቀጥል ነው አሜን ስለዚህ አስቀድመን የነበርንበትን ነገር ሁሉ ደምስሰን ወደ ገባንበት ህይወት ውስጥ ገብተን የዛን የህይወት ስርዓት መለማመድ አለብን አሜን ኦኬ እሺ እንቀጥል አሁን ቁጥር 47 የፊተኛው ሰው ከየት ነው ከመሬት ነው መሬታዊ ነው እሺ ሁለተኛው ሰው ደግሞ ከየት ነው ከሰማይ ነው ሰማያዊ ነው አሁን ደግሞ ሌላ ልዩነት አመጣለን የፊተኛው ሰው ሲገኝ ቦዲ ወይም ደግሞ ይሄ ሃርድዌሩ የተሰራው ከምንድን ነው ከአፈር ነው ሁለተኛው ሰው ግን ከአፈር አይደለም ከቃል ነው አሜን
سلزي عون تملكتو يفيتن يو سو كافر بمجنيتو برسوي تجنيو لو افر هونون تجنيو يهولتن يو سو كاكال بمجنيتو برسوي ميجنيو تو لو كاكال نميجنيو سلزي عونت كالتا سب كندانا دجمو متافكدوس باتم بيت كال بملكة تدم تدجمو ماي بس بسوكالي ستانا مما لتنو انيا يكال وتيتوشن امين تملكتو عون يمجمري او سو كايتنو كمريتنو مندنو مريتاوينو يهولتن يو سو كسمعينو كزاس من دنو سمعينو اهون بنسو بيا بكاترونا برغم بنسو على بكام كتلاتشو عم ببوت مريتاويو اندهونا عبيت مريتاويان يهونو تدقمو انديونا شو تملكتو بنرسو على بكام عدام مريتاوي اندهونا كرسو يهونو تلو من دناشو مريتاويان ناشو ممالتنو كافر ناشو ودافر ناشو هلو سلزي من ملكته يسو منغستو لو كيتنو كافرنو ودافرنو نغغرو ميافرنو بروغرامو مافرنو حسابوم افرنو بدن بسمي يونايتد نيشنز تسبسبو منغستات تسبسبو اورو يبالنا سياورو يمياوروت يافر اجندا نو الگبانا منجي يمياوروت يافر اجندا نو انديت يميطالوتن هاغروچ ناستارقاچو افرنو እንዴ ታድርገን ሰላም እናምጣ ረሃብን እንዴት እናድርገው እንዴ ድህነትን እናድር ያፈር ወሬ ነው በምን በነገራችን ላይ ወላችሁ አፈር በአፈርነቱ ያመጣውን ፕሮብሌም በአፈር ምክሩ አያስተካክለው ምን ማለት መሰላችሁ የምድር ነገር ሁሉ መስተካከል ካለበት ከአፈር ምክር አይደለም ነገር የሚወጣለት ከሰማይ ምክር መምጣት አለበት እግዚአብሔር ከመጀመሪያ ነግሮ አያዋጣችሁም የናንተ ምክር የትም አያደርሳችሁም ብሎናል እኮ ተግባባን አረ ለዚህ ነው እኮ እኔና እናንተ ሐዋርያቶች ሲያስተምሩን እንደዚህ ያሉ እኛ ግን ከሰማይ የምትመጣ መንግስት እንጠባበቃለን መፍትሄ ያለባት መንግስት ኢየሱስ ይዟት የሚመጣው መንግስት ነው ኃጢአት የሌለባት ዋንደርፉል ሐዘን የሌለባት ለቅሶ የሌለባት ጦርነት የሌለባት አሜን አሜን ሰሞኑን አንድ የሆነ ጥናት ሳጠና ከወዳጆቼም ጋር ያጠናው የገባኝን ነገር ልንገራችሁ ዲዩኖ መጽሐፍ ቅዱስ ላይ በመጨረሻው ዘመን ኢየሱስ ክርስቶስ መጥቶ እንደሚገዛ ስንቶቻችሁ ታምናላችሁ? ሄሎ ከማጋ አዎ ግን ከኛ ጋር ስላልን ብቻ አይገዛም ከተዘጋጀ ነው ጋር ነው የሚዘጋ አይደል እንዴ አሁን እንዲህ አይነት ትምርት የምንማረው እኮ ምን ለመሆን ነው ለመዘጋጀት ነው ከዛ በኋላ በሚያስጨንቅ ኑሮ እኔ እኮ ከናንተ ከወጣው በኋላ እኮ ሁሌ ጸሎቴ ምን እንደሆነ ታውቃላችሁ ጌታ ሆይ ከሚገዙት እንዳልጎድል አይ ቴል ዩ ሁሌ እኔ መጸልየው አብሬህ እንድገዛ አደራህን መንገር ላይ እንዳልን ጠባጠብ ጸልዩ ግዴላችሁም ጸልዩ በትምክት አትኖሩ አትታበዩ ለትውታን ጸጋ ይሰጣል ትቢተኞችን ግን ይቃወማል ሐምብል ሆኜ ጸልያለሁ እውቀቱን ብነግራችሁም እኮ የውቀቱ እኮ የግብታይነት እኮ ጥይት አይደለም ስለዚህ እኔ ብቻዬን ስሆን እግዚአብሔር ወይ ዘላለምን ምስ እንዳላደርግ አደራ ጸጋ ይብዛልኝ በቀንህ ያለ ነቀፋ እንድቆም እባክህ እርዳኝ መንገዴ ላይ ያለ የትኛውም አሁን የማያቸው ድካሞች እንዳያስቀሩኝ ድካሞቼን አንተ አነሳና ለዛ ቀን ያለ ነቀፋ አድርገኝ እግዚአብሔር ሁላችንንም ይርዳ ምክንያቱም ይሄንን ቀን ሚስ ካደረግነው ፎርሽናል በመድር የምትሰሩት ስራ ሁሉ ተጠቃሎ ይሄን ቀን ሚስ ካረጋችሁት ኢየሱስ በመጣ ቀን የመለከት ድምጽ ሲነፋ ወይ በቅስበት ካልተቀወረን ወይ ከሙታን ትንሳኤ ካልተነሳን ፎርሽን በመድር ላይ ያለን ድካም ሁሉ እንዴ ቸርች ኮፕ አስራት አውጥቼ ተካፍያለሁ እንዴ እንትናን እኮ አውቀዋለሁ ብንል እድል የማናገኝበት ጌታ የርሱ የሆኑትን ያውቃል እግዚአብሔር ከዛ ውስጥ ይክተተን እና ኢየሱስ በሚመጣበት ጊዜ ያለውን ነገር ሳጠና በጣም ደነቀኝ እና አንበሳ እንደ ከብት ሳሪ ይበላል ዋ አልኩኝ ይሄ በጣም ፌሪቴል ነው አይደል እንዴ ታውቃላችሁ ከዛ በኋላ ተኩላ ከበጋ ይሰማራል ይላል እንዴ እንደገና ህፃን ልጅ በባብ ጉድጓድ ይጫወታል ይላል እንዴ በእፉኝት ላይ ህፃን ልጅ መጫወት ይጀምራል ይላል ምን አይነት ጉድ ነው እየሰማችሁ ነው እና እንዲያሰብኩ እግዚአብሔር ግን ይሄ ነገር አሁን ለ21ኛው ክፍለ ዘመን ሰው ጨዋታ ነው ሞኝነት ነው ተረት ተረት የምናወራን የሚመስለው ዝም እያሰብኩ ይያለ በጣም የደነቀኝ ነገር ይባስ ብሎ ጌታ ምን እንዳለኝ ታውቃላችሁ አንተ እሱ ይደንቃል እሱ እኮ ኢየሱስ ሲመጣ ነው የሚሆነው ኢየሱስ ሲመጣ ነው አይደል እንዴ በቃ እሱ ሲመጣ ነው የሚሆነው እኔ በጣም የደነቀኝ ኖህ መርከቡ ሲያስገባቸው አንዳቸውም አልተበላሉ አንዳቸውም አልተበላሉ
እና በቃ ሁሉም በስነ ስርዓት ሰላም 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 ምክንያቱም ከተገለጠው ጸጋ የተነሳ መርከብ ውስጥ የሚገባ ሁሉ ጠብን ያቆምና እየሰማችሁ ነው ከውሃ ጥፋት በኋላ እኮ ወደ ባህሪያቸው ሊመለሱ ነው እንግዲህ ኖህ የተባለው ሰውዬ ያን ያህል ከገዛ ኢየሱስ የተባለ በአፉ ቃል ሁሉን የሚያስተዳድር አዲስ መንግስት አያመጣም ብሎ ማሰሞኝነት ነው አይ ቴል ዩ የምትመጣ መንግስት አለችን ይሄኛውን መንግስት ከንቱ የምታደርግ ሰው የሰራው መንግስት አፍርሳ የራሷን መንግስት የምታቋቁም ደስ የሚለው ምን መሰላችሁ እኔና እናንተ ለዛች መንግስት ያዘጋጀን ነው ክብር ለእግዚአብሔር ይሁን እዚህ ቦታ ላይ እንደው ልምከራችሁ ወደፊት ኢኮኖሚስት መሆን አንዳንድ ያምረኛል ለነገሩ እኛ በማይበሰብስ አካል ስለምንኖር ያን ጊዜ አይመለከተንም እንጂ ቢዝነስ ቢቀጥል ብዬ የምመክረው ምን እንደሆነ ልንገራችሁ ማሽነሪ ፋብሪካን ለምን እንዲህ እንዳልኳችሁ ተቀላችሁ ኢሳይያስ ላይ ስታነቡ ሰው ሁሉ የጦር መሳሪያውን ማረሻ ያደርጋል ይላል ስለዚህ ማሽነሪ ፋክተሪ ይከተላል ዶክተር ምክንያቱም ይሄ ሁሉ የጦር መሳሪያ ታንክ ሁሉ ተሰብስቦ ምን ሊሆን ነው ኮምባይነር ሊሆን ነው እርሻን ከተላለን ማለት ነው በሺህ አመት ንግስ ጊዜ እርሻ አለ በደንብ አስተምራቸዋለሁ ወደፊት እናንተ በቃ ጭው ያለ ምናምን ነገር በጣም መንፈስ ሆነን እንዲንሄዳለን የሚል ትምርት ነው አረ እንደዛ አይደለም በሺህ አመት ጊዜ በመድር ላይ ከክርስቶስ ጋር መተን እንገዛለን እርሻ ይከተላል ምንም ጭንገፋ የለም ዝናብ አፈረሰው በረዶ መጣው የሚባል እህል የለም ምክንያቱም ሁሉ ሰላም ይሆናል ይሄ መንግስት እኮ ስላለን እንጂ እኮ ዛሬ ላይ እኮ እንዲሆነ ነው የምንኖረው ይሄ መንግስትማ ካልመጣ በጣም ከሰው ሁሉ ምስኪኖች ነን ግን አሁን ተመልከቱ ወደዚህ መንግስት ሲያስገባን እግዚአብሔር አሁን ምን ያደረገ መሰላችሁ ተዘጋጁ ይሄ መንግስት ይመጣል ወደዚህ መንግስት ግን የሚገቡ በሙላት የሚገቡባት እስከ መጨረሻ የሚጸኑት ናቸው ያን ለማምጣት ነው እንደዚህ አይነት ሁነት መማር ያለብን አብራችሁ ይናችሁ እንጂ በመድር ላይ በጣም ሰክሰስፉል ለመሆን ቁጥር 1 ቁጥር 2 ቁጥር 3 ቁጥር 4 እስከ 7 ነጥብ ተብሎ መማር ትችላላችሁ ብዙ ቦታ የመድር ስኬት አይደለም ትልቁ ነገር የዘላለም ስኬት ነው ትልቁ ነገር አሜን በነገራችን ላይ ሁሌ ላችኋለሁ ቁርጣችሁን ወቁ ሀብታም ለመሆን ኢየሱስ አያስፈልግም አያስፈልግም ጌታን የተቀበልነው ለሀብት አይደለም ሀብታም ለመሆን መማር ጥሩ ስራ መስራት ታታሪ መሆን ነው እርሱ ይበቃል እኔ እዚህ ቤት እንድትመጡና እንድትማሩ የምፈልገው ሀብት የምታገኙበትን መንገድ አይደለም ዘላለምን የምታገኙበትን መንገድ የዘላለም ጉዳያችን ነው የሚያሳስበኝ ይሄኛው እኮ እግረ መንገድ የተሰጠ ነው አንዱንም ይዘነው አንሄድም አንዱንም አናሻግረውም እንደውም ልንገራችሁ የሚሰጠን ሁሉ ለዘላለማችን አካውንት የምናዳብርበት ነገር ነው እንጂ ለሌላ ምንም አይደለም ሊስን አሁን ተመልከቱ የመጀመሪያው ከመሬት እንደሆነ ከርሱ የሆኑት ሁሉ መሬታዊ ናቸው የሁለተኛው ከሰማይ እንደሆነ ከርሱ የሆኑት ሁሉ ሰማያዊ እስቲ ሰማያዊ ነኝ በሉ ኦሪጂኔ እኮ ከሰማይ ነው ክብር ለኢየሱስ ሜካፔ ከሰማይ ነው ዲኤንኤ ከሰማይ ነው ማለት የተሰራውበት ፍብረካዬ ከሰማይ ነው አሜን በጣም ደሞ ደስ የሚለው ይሄንን ክቡር ሰውነቱን ይመስል ዘንድ የተዋረደውን ሰውነታችንን በቅስፈት አይን ይለውጣዋል አለ አሜን ይሄ እኮ በጣም በጣም ትልቅ ነገር እኮ ነው እንዴ እኔና እናንተ እኮ አሁን ተሰብስበን እኮ በጣም የሰው ምስኪኖች አይደለንም የሰው አራዳዎች ነን ነን ትቀልዳላችሁ መሄጃ አጥተው የሚመጡ አይደለንም እኛ ገብቶናል ክብር ለኢየሱስ ይሁን አሁን ታዲያ አንድ ነገር ውስጣችሁ ልክተትና ዛሬ መጨረስ የሚፈልገው የነዚህ ነገሮች ሁሉ ዋንኛ ነገር ምንድነው ካላችሁኝ እነ ጳውሎስ በጣም በሚገርም ሁኔታ አስቀምጠውታል ጳውሎስ አንድ ነገር ነው በቲዮሎጂ ውስጥ የነበረው ሰው እንዲደርክስና እንዲገባለት የፈለገው ቦታ ምን እንደሆነ ታውቃላችሁ ይሄ ክርስቶስ የተባለ የእግዚአብሔር ልጅ የሆነው መገለጥ የጥበብና የውቀት መስገብ በርሱ ተሰውሮ ይኖራል የተባለው ይሄ ክርስቶስ ሰው ላይ ሁሉ ሳቹሬት የሚያደርግ አትሞስፌር ቢሆን ይሄ ክርስቶስ የተባለው ላይ ብቻ አማኞች ኮንሺየስነስን ዴቨሎፕ ቢያደርጉ ከአዳም ክልል ያለን ፕሮግራም ቢያወርዱና በክርስቶስ ፕሮግራም ራሳቸውን ቢሞሉ የሚኖሩት ኑሮ የመንግስት ኑሮ ነው አሁን የመንግስት ኑሮ መኖር የሚችሉ የገሃነብ ደጆች የማይችሉት የመንግስተ ሰማይ መክፈቻ ቁልፎች የተሰጠው ኦቶሪቲያቸውን ኤክሰርሳይዝ የሚያደርጉት እነማን ናቸው ስንል እነ ጳውሎስ ባስተማሩት ትምህርት ክርስቶስ ላይ ያተኮሩ ብቻ ናቸው እንትን የመጣው
ወደ ምድር አዳምም ወዴት ነው የመጣው ወደ ምድር አሁን ይወላችሁ ያዳምና የኢየሱስ በጣም ብዙ ልዩነት አላቸው እሱን አይደለም ዛሬ ማስተምረው የመጡት ግን በጋራ የተሰጠቻቸው ምን ላይ ነው ምድር ላይ ነው መጀመሪያ ቀድሞ ማመጣ አዳም ስለዚህ አንደኛ ቆሮንቶስ መጽሐፍ ምዕራፍ 15 ላይ አስቀድሞ ፍጥረታዊው እንጂ መንፈሳዊው አይደለም ስለዚህ ቀድሞ ማመጣ አዳም መጣ ከአዳም በኋላ ማመጣ ኢየሱስ መጣ የመጀመሪያው ሰው መጥቶ የራሱን መባዛት ያባዛ ይያለ ሁለተኛውም ሰው መጣ ራሱን ሊያባዛ አሁን አጠገባችሁ የማነህ በሉት አሁን እዚህ ጋር ነው ዛሬ ይወላችሁ ቆርጠን የምንወጣው የማነን ነው የማነን አግንታችሁኛል የማነን ዛሬ በጣም ትልቅ ጥቁር መስመር አስመረን ነው የምንወጣው በልምድ ያዳም ነኝ የምትሉ ሰዎች ዛሬ በጌታ በኢየሱስም የፍቺ ወረቀት ተጽፋላችሁ ያዳም አይደላችሁም ማንንም በክርስቶስ ቢሆን አሁን ተመልከቱ እንግዲህ ሁለቱም ሰዎች ማንን ሊጋሩ ነው ምድርን ሁለቱም ሰዎች አሁን በፕሮግራም ምድርን ሊጋሩ ነው በጣም አሁን እንድትሰሙ ፈልጋለሁ ይወላችሁ ምድር ለሁለቱ ሰዎች የተሰጠች የጋራ ክልል ናት ማንንም በክርስቶስ ቢሆን ምንድነው ተባለ ስለዚህ በክርስቶስ ያልሆነውስ በቃ አንገልብጠው እስቲ ጥቅሱን ማንንም በክርስቶስ ቢሆን አዲስ ፍጥረት ከሆነ በክርስቶስ ያልሆነስ አሮጌ ፍጥረት ነው አይደል እንዴ ስለዚህ አሮጌው ማን ነው አዳም ነው አዲሱስ ኢየሱስ ስለዚህ ሁለቱም አሉ ለምሳሌ ከዚህ አዳራሽ ስትወጡ አንዳንዶች እንደውም እዚሁም አዳራሽ ውስጥ ምናልባት ከሁለቱም ክልል ይሆኑ አሉ ማንንም በጌታ ያልሆነ የማን ክልል ነው ያዳም ልጅ ነው አሮጌ ክልል ውስጥ ነው በኢየሱስም ዛሬ መውጣት ይሆንለታል ወዴትኛው ክልል ወደዚህ አሁን ሁለቱም ከዚህ ደሞ ስትወጡ እታች ስትሄዱ ባብላጫው መንገር ላይ የሚያገኙአችሁ ሰዎች የዛኛው ክልል ውስጥ ያሉ የማናቸው ሊሆኑ ይችላሉ እንደገና በመካከል ደግሞ የክርስቶስም ይሆኑ ይኖራሉ አይደል ስለዚህ እስቲ ስዕሉን ሳሉልኝ 7 አህጉር ያላት እቺ ፕላኔት አርስ 7.4 ቢሊዮን ህዝብ አላት 7.4 ቢሊዮኑ ግን ለስንት ይከፈላል ኢትዮጵያ ይወላችሁ እኛ ሀገር 80 ብሔር አለ አይደል ምንል ብሔረሰብ 80 ምናምን እንላለን እሱ ጥሩ ነው በመለኮት አቆጣጠር ግን ሁለት ነው እየሰማችሁ ነው ሁለት ነው ስለዚህ አጠገባችሁ ወይ አንዱ ነው በሉት ሄሎ እየሰማችሁ ነው ምን ማለት ይመስላችሁ በክርስቶስ ሆናችሁ በብሔር መቀጠላችሁም አይቻለም ኤኒዌይስ እሱን ተውት መሬትን ስንቶቹ ተጋሯት ሁለቱ ኦኬ ስለዚህ አሁን የማጽፋችሁን ነገር ያዙልኝ ምድር ለነዚህ ሁለት ሰዎች በጋራ የተሰጠች ክልል ናት ይዞታ ናት ወዴት እንደማመጣችሁ ካሁን በኋላ የምትጸልዩ ጸሎት ሁሉ ይቀየራል አሜን ይቀየራል እየሰማችሁ ነው መኖር አልተቻለም እኮ እዚህ ምድር ላይ የሚባል ነገር በኢየሱስ ስም ከአማኝ አፍ ይቆረጣል አልቻልንም እኮ ምናምን ነገር አባረሩን አሳደዱን የሚባል ነገር የለም ሄሎ እስቲ የለም በሉ ገብቶን ከጸለይን ገዢ ነን ኦኬ እሺ ቀጥሉ ሁለቱም በጊዜ ቀጠሮ ማለት ሁለቱም ሰዎች ሁለተኛ ነጥብ ነው የሚሰጣችሁ በጊዜ ቀጠሮ ምድርን በጋራ እንዲጠቀሙባት ተሰጥቷቸዋል ማንናማ አዳምና ክርስቶስ መጀመሪያ ምን አልኳችሁ ምድር ለነዚህ ለሁለት ሰዎች በጋራ ይዞታ ሆና ምን ትላለች ተሰጣለች ሁለቱም በጊዜ ቀጠሮ ነው በዚች ምድር ላይ እንዲሰሩ የተሰጣቸው ያስገባውት ምንድነው የጊዜ ቀጠሮ የሆነ ሰዓት ይመጣል የጋራ መግዛት ይቆምና ያንዱ ብቻ ይቀጥላል ሄሎ ከኔ ጋር ናችሁ አያችሁ እንደዚህ ነበር ሁለተኛው ተጋሪ ስሙ ክርስቶስ እስኪመጣ የመጀመሪያው ባለቤት ለብቻው እኮ ኖሯል አይደል እንዴ ስለዚህ ለብቻው ሲኖር የነበረውን አንዱን ያንን አዳምን እየተባዛ ነበር ሁለተኛው ሰው መጣና እሱም ደግሞ የራሱን ያባዛ ተጋራው የሆነ ዘመን ደግሞ ይመጣል ይሄ ሁለተኛ የመጣው ብቻውን ምድርን ይገዛል
لك نوع كالكوليشن وندي مسرات على بيت يا مجمرة وبتشاون مدرن لتوسنة شيء عمتات برجمان اندانورة هي نوع دعمو مدرن ببركة يانورات زند الدليل ستوات آمين أرادتني خلتم سويش يمي جزوبت عجزاز سرعته اللي عيال خلتم سلطان تستوات شوال خلتم جن يمي جزوبت يعجزاز سرعته شو اللي عيال يا مجمريو يا ادم اجازاز يا موت اجازازنو يا هاتيات اجازازنو يا كفات اجازازنو يا تلما اجازازنو ودكتي على لبت اجازازنو يا كريستوس اجازاز يا هيوت اجازازنو يا تدك اجازازنو سلامي على لبت اجازازنو برهاني على لبت اجازازنو سلازي هولتوم مدير لين اوجن مدام بسموين مدير لين اوجن هولتوم اجازازن يا ميسايوت ابراتشيناش هولتوم مدير لينو أجازازن ياسايو ألوت. سلزي خلتم مدير لين أوجن بدم بسموين مدير لين أوجن خلتم أجازازن يمياسايوت. أبراتشي ناتش. خلتم مدير لينو أجازازن ياسايو ألوت. خلتم سوتش يمياس تدادروت ما هبرسب تسدتوا أشوال. عدم بسقى ورات نورو بزت أي متوامة تومن بلوال موتوال يسوس بسقى ورات نورو بسلاس سوس تامة تومن بلوال موتو كموت تنستوال سلزي خلتم بهيوت بسقى ورات بمدر لا يتقلتوال كذابو هلاجن بادر رجوت منفساوي مرجع زلاك إنت ياللو سيستم هونوال تقوابان عدم بمرت أو مرجع زلاك إنت وست يجبا لا تقول دول يمي تلالف تلالف هي هنا سيستم هونال يسوسم بدر رجو مرجع لا تقول دول يمي تلالف تلالف هي سيستم هونو كتلوال أوكي سلزي عون هنن يازولين خلتم مالتنا يمي أستراد دروت ما هبر سبال لا شو عندزيو نجارون عندو ودعون لا ماسكيد يتنعو ما هبر سب كللنا بلا شو تايو كله ملسونو مفلق والو نگاري انبالوت قولتو من بلو اچوال تسطو اچوال مهبرة سوال لاچو اشي او من يالكو اچون دونة تاوك اللاچو انان تسي مسلا اچو بيت ستي دو سنتنا اچو بيت امستنا اچو امست اچون بغيتان اچو واو تادلش سنتنا اچو أنت ما عندنا سنتنا شو نالكوت فاميلي وشيلو بجانا أبيت سمنت أوكي سنتو تشاتشو بقيت أنا شو أنت بتشا سلزي أوم ستملة سبيت تيدال نسوجا سباتو كار تيدال عدل سباتو كار تيدال إن أنت كو سباتو كار ستملة كو سمنت أشو نكو من فسا عالم سيايا شو يهولت كل المهابرة سبنا شو عند زين دتايو مفلق بات مكنيات هالين وانجيل مسبك يقدنو من وينجيل من ناجر على بن عبرون سلبلو سلتتو عبرون سلتينو عبرون تعراتين سلتكافلو كعند تعراسر سلاد درن يدزمين يهيوت كل اللي استجاب توال ماله تايد اللهم يجد ودزين يو كل المفلس على باتشو آمين استي عندك زي جاتشون عن سنة يال دانو بيت سبوتشين بجيت عبا يسوس مكج اللهم ود برهان عند تافل ساتشو فلقالو يال دانو بيت سبوتشاتشو بيسوس يفلسو يال ود وبيت سبوتشاتشو يوتو إهنن كريستنا يتلم أمدو نجارون يلم أمدوت وقادرجو يعزو بيسوس يبرال لاتشو كتجعل ما سلطان يدانو وده كريستوس منجست يفلسو أبات ويسأل لي على بزيج مدرلاي هاي لين يا هونا يمركو ما بزبز بيسوس وده شرتش يمتع listen عندي تناكو فلقالو never at all إن أنت بيت عبراتشو عدرو مالت ما نمبا كريستوس قالونا يموت لجنو ማንንም በክርስቶስ ካልሆነ ጨለማ ውስጥ ነው ማንንም በክርስቶስ ካልሆነ ዘላለሙ ሞት ነው ምን ማለት መሰላችሁ በሽሮና በበርበሬ በመስር በመትካፈሉት እንጀራ የዘላለም ህይወት አይካፈሉም ወንጌል መስበክ አለባችሁ በተቻላችሁ መጠን ጾም ጸሎት ይዛችሁላችሁ ተንበርክካችሁ መዳን አለባችሁ መውጣት አለባችሁ ያያዛቸው ሰንሰለት ይበጠስ ያያዛቸው ክፉ መንፈስ ይወጋ ያያዛቸው ቀንበር ይሰበር ብላችሁ መውጣት አለባችሁ አለባቸው
ይሄንን ትምርት አመረን سنጨርስ አቋም ይዘን የምንወጣው ተመልከቱ የሚያስተዳድሯቸው ማህበረሰብ አለ ስለዚህ አሁን አዳም የት ነው ሲባል ፕሊዝ አዳም ከዚህ አዳራሽ ውጪ ምናምን አርጋችሁት እኛው ቤት ነው እኛው የምንኖርበት ቤት ውስጥ ነው እኔ ያለሁበት ቤት ያልዳኑ ሰዎች ካሉ ማን አለ አዳም አለ አብረናን አሁን ደግሞ እንድትሰሙ ፈልጋለሁ ልክ ይወላችሁ ተልኳችን ምድር የሰው መኖሪያ እንድትሆንና ገዢዎች እንዲሆኑባት ከሆነ እኛ ነን እንጂ የገዛን መሄድ ያለብን የአዳም ማህበረሰብ አይደለም የገዛ መሄድ ያለበት ሄሎ እሺ እንቀጥል አንዳንዶቻችሁ ዲ አራ እነሱማ እኛ ጋር ናቸው ይላችሁ ሁለቱም በራሳቸው ዜጎቻቸውን ያስተዳድራሉ በጣም ይገርማችሁ ሁለቱም በራሳቸው ዜጎቻቸውን ያስተዳድራሉ ምን ማለት መሰላችሁ ክርስቶስም የሚያስተዳድረው ምኑን ነው ዜጋውን ነው አዳምም የሚያስተዳድረው ምኑን ነው ዜጋውን ነው ስለዚህ አሁን ክርስቶስ ኢየሱስ የሚመለከተው ቅድሚያ ለምኑ ነው ለዜጋው ነው ሄሎ አሁን ለምሳሌ እኛ ሀገር አንዳንድ ጉዳዮች ሲፈጠሩ የፖለቲካ ለመረጋጋት ሲፈጠር አሜሪካ ተነስተ ወይኔ የኢትዮጵያውያን ጉዳይ አይደለም እንትለው አሜሪካዊ ሆን ሁሉ ከቤት እንዳትወጣ ነው እንትለው ቅድሚያ የማን ነው የትኛው መንግስት ቅድሚያ ማንን ነው ዜጋው ነው ስለዚህ ክርስቶስም ቅድሚያ የሚሰጠው ለማን ነው ለዜጋው ነው አዳምም ቅድሚያ የሚሰጠው ለማን ነው ለዜጋው ነው የዛኛውም ክልል የሚረዳው ዜጋው ነው የኛውም ክልል የሚረዳው ዜጋው ነው ሄሎ አብራችሁ ይናችሁ አሁን የመንግስት ወሬ ነው ያወራችሁ ያለሁት ስለዚህ ሁለቱም ዜጎቻቸውን ያስተዳድራሉ ሁለቱም ደግሞ ዜጎቻቸውን የሚያስተዳድሩበት በምን መልክ ነው ብለን ደግሞ እንየው ሁለቱም ዜጎቻቸውን ሲያስተዳድሩ ባካፕ የሚሰጣቸው መንፈስ አለ መንፈስ አለ በመንፈስ አቅም ነው ዜጎቻቸውን የሚያስተዳድሩት ስሙኝ ሁለቱም በሁለት የተለያየ የመንፈስ አቅም ነው ዜጎች የሚያስተዳድሩት ክርስቶስ ዜጎቹን የሚያስተዳድረው በመንፈስ ቅዱስ አቅም ነው አዳም ዜጎቹን የሚያስተዳድረው በዲያብሎስ መንፈስ አቅም ነው አብራችሁ ናችሁ የፈለገ ቆንጆ ባህሪ ያለው አዳም የሚተዳደረው በክፉ መንፈስ ይሄን ማወቅ የምትፈልጉ ከሆነ ቆላሲያስ መጽሐፍ ምዕራፍ 1 ቁጥር 15 ላይ ስትሄዱ እንደዚህ የሚል ቃል ታገኛላችሁ ቆላሲያስ መጽሐፍ ምዕራፍ 1 ቁጥር 15 13 ጀምሮ እርሱ ክርስቶስን ማለት ነው ክርስቶስን ከጨለማ ስልጣን ምን አለ አዳነን ይላል ከየት ስልጣን እሺ የጨለማ ስልጣን የት ነው ያለው ሄሎ የአዳም ክልል ነው እሺ አብራችሁኝ ሁኑልኝ ስልጣን በዜጎች ላይ ኤክሰርሳይዝ የምታደርጉት አቅም ነው አይደል እንዴ እሺ የኛ አገር መንግስት ተነስተው ማለት ነው ተነስቶ አሁን ከመሬት ተነስቶ የኛ ሀገር መንግስት ሩዋንዳ የምትተዳደርበትን የመተዳደሪያ ደንብ ሊያወጣ ይችላል ለምን አቤት ክልሉ ስልጣኑ አይፈቅድለትም ስልጣኑ የሚሰራው ምኑ ላይ ነው ክልሉ ላይ ነው ስለዚህ ክልሉ ላይ ነው እንጂ የሚሰራው ስልጣኑ ከክልሉ ውጪ ስልጣን አይሰራም አይደል እንዴ ስለዚህ ይወላችሁ የአዳም ክልል ላይ የሚሰራ ስልጣን አለ የምን ስልጣን የጨለማ ስልጣን ለዚህ ነው ይወላችሁ ለቤተሰቦቻችን እንጸልይ የምለው ያልዳኑ ሰዎች ሁሉ አብረውን እንጀራ እየበሉ ግን የምን ስልጣን ስር ናቸው የጨለማ በጣም ይገርማል ካመኑ ሰዎች እኮ ይልቅ የሚያስንቅ ጉድ የሚያስብል ባህሪ ነው ያላት የጨለማ ስልጣን ስር ሆኖ ባህሪ አይቆጠርም ሄሎ ብዙዎቻችን እየተሸወድን ያለነው ሃይማኖት ያስተማረን ትምህርት ሃይማኖት የውጭ ምግባርን የሚያስቆጥረን መንፈሳዊ ዓለም ግን የሚያስቆጥረን በማስልጣን ስር ናቸው ሄሎ ከጨለማ ምን ስልጣን ምን አለን አዳነን ከጨለማ ስልጣን ስለዚህ የጨለማው ስልጣን የት ነው የሚሰራው በአዳም በሆኑት ላይ ነው ከዛ ምን አለን ይላል አዳነን ወደ ልጁ መንግስት ምን አለን አፈለሰን ወዴት ስለዚህ በክርስቶስ ኢየሱስ የሆኑ ሰዎች ሁሉ ፈልሰዋል አሜን አብረነን ስለዚህ በክርስቶስ የሆኑ ሰዎች የሚተዳደሩት በመንፈስ ቅዱስ አቅም ነው በዛኛው ክልል በአዳም የሆኑ ሰዎች የሚተዳደሩት በመንፈስ ቅዱስ ሳይሆን በጨለማው መንፈስ ነው ሄሎ
ስለዚህ ኢየሱስ ክርስቶስ ሲናገር እንደዚህ አለ ሂዱ ለፍጥረት ሁሉ ወንጌልን ስበኩ አለና የምስራች ንገሯቸው ምን ብላችሁ ክልል መቀየር ይቻላል ወደ ማ መምጣት ይቻላል ወደ ክርስቶስ ከዛ ንገሯቸው አለና በስሜ አጋንንትን አውጡ ምን ማለት መሰላችሁ እዛ ክልል ሆኖ አጋንንት የሌለበት የለም ሄሎ እየሰማችሁ በጨለማው ክልል በአዳም ክልል ሆኖ አጋንንት የሌለበት የለም አንዳንዱ ጮሆ ይወጣል አንዳንዱ በላብ ይወጣል አንዳንዱ በለቅሶ ይወጣል አንዳንዱ በፈለገበት ይወጣል ግን አጋንንት የሌለበት የአዳም ክልል ነዋሪ የለም ሄሎ ጉድ መጣ ከእናንተ ጋር እንጀራ የበሉ ምስሩን ጠቅልለው የሚያጎርሷችሁ ሰዎች ሁሉ እየሰማችሁ ነው በጨለማ ስልጣን ስር ናቸው በክርስቶስ ካልሆኑ እነዚህ ሰዎች ሁሉ በምን ተይዘዋል በጨለማ ውስጥ ደሞ ሲያዙ በቃ እስቲ እንዳለ ይቀመጡ አይደለም ቆፍ ድዶ የሚይዝበት አጋንንቶች አሉት ሄሎ አብራችሁ ናችሁ እሺ አሁን ስለነዚህ ሁለት ሰዎች አይደለም እናገር እሺ ከዚህ በኋላ አንድ ነገር ላሳያችሁ እነዚህ ሁለት ሰዎች ማለት ነው የሚያስተዳድሯቸው ሰዎች በሁለቱም ክልል ያሉት የሚተዳደሩ ሰዎች ዘላለማዊ ፍጻሜ ያላቸው በሁለቱም ክልል ያሉት ዘላለማዊ ፍጻሜ ያላቸው ኖረው ሲጨርሱ እኛ እንደምንዘምረው የዘላለም ህይወት አለኝ እንደምንለው እነሱ ለመዘመር አልታደሉ መዘመርም አይቻልም እንጂ የምንድን ነው ያላቸው ሞት ነው ያላቸው ፍጻሜያችን አንድ አይነት ነው በደንብ ስሙኝ ፍጻሜያችን ዘላለም ክልል ውስጥ ነው ይቅርታ አንድ አይነት ስል ኳሊቲው አይደለም ሁለታችንም ዘላለማዊ ነን በነገራችን ላይ የተፈጠረ ሰው ሁሉ ዘላለማዊ ነው የሆነ ሰዓት ሲሞት ጥፍት የሚል የለም ሁሉም ሰው ዘላለማዊ ነው ዘላለሙ ነው የተለያየው እግዚአብሔር አሁንም ይርዳን የዘመዶቼን የጓደኞቼን የምወዳቸውን ሰዎች ዘላለም የህይወት ያርግልኝ አብራችሁኝ ናችሁ መጸለይ ያለባችሁ አብረን ስለበላን ስለጠጣን አብረን ስለተጫወትን ዘላለማችን አንድ አይነት እንዳይመስላችሁ የኛ ዘላለም የህይወት ሆኗል የነሱስ ሞት ነው ስለዚህ በዚህ ዘላለም ሞት በሞት በሚባል ዘላለም ውስጥ እንዳይቀጥሉ እግዚአብሔር ጣልቃ እንዲገባ መጸለይ ያለባችሁ ሄሎ አለባችሁ ጾም ጸሎት መያዝ አለብን በቃ እንደዚህ እንዳየናቸው እኛ እኮ ይወላችሁ አፈር ሲገቡ ነው አይደል የምናለቅሰው ከአፈሩ ይልቅ እኮ ከባዶ ፓርት እኮ ዘላለማቸው ነው ዘላለማቸው የሞት የሆኑ ሰዎችን ታቅፈን እንዴት አገር ሰላም ነው እንላለን አይደለም በኢየሱስ ክርስቶስም ግርዶሽ እንዲነሳ ከቤተሰቦቻችሁ ላይ መጸለይ ጀምሩ ከዛሬ ጀምሩ እኔ በምድር ላይ የተላኩት የእግዚአብሔርን ግዛት ላስፋፋ ነው ይሄ ደግሞ የሚሆነው ወንጌልን በመስበክ ነው ስለዚህ ቤተሰቦቼ በኢየሱስም ነጻ ይወጣሉ ይወላችሁ ጠዋት እየተነሳችሁ አዋጅ ማወጅ መጀመር አለባችሁ እዚህ ቤት ያላመነ ሰው አይቀጥልም እዚህ ቤት አማኝ ያልሆነ ሰው አይገኝም የኔ ዘመዶች ሁሉ በክርስቶስ ኢየሱስ ወደ ብርሃን ይመጣሉ ማወጅ አለባችሁ መናጠቅ አለባችሁ ምክንያቱም ነገሩ የዘላለም ጉዳይ ነው የመጀመሪያውም ሰው ምድር ተሰጥቷለች የመጀመሪያው ሰው ግን የተሰጠችውን ምድር የተረገመች ነው ያደረገው ምድርን በእርግማን ነው ያስተዳደራት ያለው ካንተ የተነሳ ምን ትሆናለች የተረገመች ትሆናለች በደንብ ስሙ የመጀመሪያው ሰው ከርሱ ምርጫ የተነሳ ምድርን በምንድን ነው የሚያስተዳድራት በእርግማን ነው የሁለተኛው ሰው ከምርጫው የተነሳ በበረከት ነው የሚያስተዳድራት ክብር ለኢየሱስ ይሁን አጠገባቸው ያለውን ሰው አዳም ለማስረገም ብቁ ከሆነ ክርስቶስ ለማስባረክ ብቁ ነው ንገሩልኝ በደንብ በኢየሱስ ክርስቶስ ስም መፍዘዝ የለብንም አዳም መሬትን ለመረገም ብቁ ካደረጋት ክርስቶስ መሬትን ለመባረክ ብቁ አድርጓታል አሜን አብራችሁኝ ናችሁ ስለዚህ እሾህና አሜኬላ ምን ትልባለች ማን ላይ እና ይሄንን ጥቅስኛ ላይ እንጠቀማለን አንጠቀምም እኛ ጋር ግን ስንመጣ በረከቷን ትሰጣለች ምርጥ ነገሯን ትሰጣለች ከምድር ስብ ትጠግባለህ አሜን ሄሎ አሁን አመለካከት እንድትቀይሩ ፈልጋለሁ ከዚህ በኋላ ኢትዮጵያ ውስጥ እኮ ቢዝነስ መስራት አልተቻለም ጴንጤ ሆኖ በፍጹም አይቻልም የሚባል ነገር በኢየሱስ ክርስቶስ ስም ወጋ ነው
እንዴ የሚናገር ትውልድ መነሳት አለበት እንሰራለን እንባረካለን እግዚአብሔር ያህዛብን ባለጠግነት ቀምቶ ይሰጠናል ከጨለማ ስልጣን በላይ የሚያከብር እግዚአብሔር አለ ግን የትምርት ችግር ነው እኔ ሰዎች ሲያወሩ ይገርመኛል ኢየሱስ የሰራው ሥራ ከአዳም ይበልጣል አዳም ከሰራው ክፉ ሥራ የክርስቶስ በጎ ሥራ ይበልጣል ማንም በክርስቶስ ቢሆን ደግሞ የአዳምን ክፉ ሥራ ማሸነፍ የሚችልበት ዘር አለው በእናንተ ያለው በአለም ካለው ምን ማለት ነው ዓለምን ማሸነፍ ይችላል ሲስተሙን ማሸነፍ ይችላል የሚያሸንፈው ምናችሁ ነው እምነት ደግሞ ከምንድን ነው መስማትም ደግሞ ስለዚህ እግዚአብሔርን ቃል አለ መስማታችን እንጂ ወረታች የጣለን የእግዚአብሔርን ቃል የሚሰማ ትውልድ ከተነሳ ገዢ ይሆናል የበላይ ይሆናል ስለዚህ ሁላችንም የእግዚአብሔርን ቃል እንደሚገባ መስማት ከጀመርን ገዢነታችን ይመለሳል ኦኬ የመጀመሪያው ሰው ምድርን በርግማን እንድትኖር የምድርን የርግማን አስተዳደር ነው የጀመረው ሁለተኛው ሰው ግን ምድርን ከርግማን ነፃ የሆነችና የበረከት ምንጭ አድርጎ ነው እንድትኖርበት ሥራ ይሰራው አሜን እኩል ነው አካሄዱ እኩል ነው ክብር ለኢየሱስ ይሁን ከኔ ጋር ከሆናችሁ እኔ እንደዚህ ብዬ ልንገራችሁ በርግጠኝነት መንፈስ ቅዱስን ማድመጥ የተለማመደ አማኝ በኢትዮጵያ ምድር ላይ ከበዛ ብልጽግና ሁሉ ወደዚህ ይመጣል እንዳይመስላችሁ እንዳይመስላችሁ በእኛ ያለው በአለም ካለው ይበልጣል እንዳይመስላችሁ እነሱ አስጠንቁለው እዚህ ከደረሱ እኛ እንሰማ እየሰማችሁ ነው እነሱ 30 ፎቅ አስጠንቁለው ካገኙ እኛ ብንሰማ 60 እንገባለን የኛ ችግር ይወላችሁ የኛ ችግር አለመስማት ነው እነሱ በሲስተማቸው በክልላቸው የሚያቀም የሚሰጣቸውን ነገር እየሰሙ ነው እኛ ግን በሲስተማችን በክልላችን የሰማይና የምድር ፈጣሪ ሁሉን የሚገዛው መስማትን ቢስላለን እስቲ ሰማለው በሉ በኢየሱስ ስም ከዚህ በኋላ ያለው ዘመኔ የመስማት ዘመን ይሆናል በረከቶቼን ሰማለው መስፋፋቴን ሰማለው መበልጸጌን ሰማለው ፍጥነቴን ሰማለው ከፍታዬን ሰማለው እግዚአብሔር ወደ እውነት ሁሉ የሚመራ ድምጽ አለው አለው አጉል ትምህርት ተምረን ነው ሰማይ ነው ቤቴ የሚል ትምህርት ተምረን ነው ምድር ላይ ጨፍልቀው ጨፍልቀው የጨረሱን ራሳችን ዘመርንላቸው እኔ እውነቴን ነው የምላችሁ ትክክል አይደለም ራሳችን ዘመርንላቸው ሰማይ ነኝ ሰማይ ነኝ ሰምበቃ ሰማይ ኮንክ እዚህ ምን ያደርጋል እዚህ እንደፈለከው ነው ብቻ እንደ ስደተኛም እንደምንም እንደ ሪፊውጂም ኑር አንኖርም እሚነሳ ትውልድ ያስፈልጋል እየዘማችሁ ነው እውነቴን እኮ ነው የምላችሁ ያመለካከት ለውጥ አምጡ እንዴ ስትሞቱ መሄዳችሁ የት ይቀራል እስክትሞቱ ድረስ ግን የናንተ ናት ሄሎ ኑሩ እንጂ ወንጌል ይሰበክ እንጂ እየሰማችሁ ነው ናይጄሪያ ውስጥ እኮ ታውቃላችሁ የዛሬ 40 አመት የዛሬ 45 አመት ስታስቲክስ ሲቆጠር ማለት ነው ናይጄሪያ ውስጥ ያሉ አማኞች ከማነሳቸው የተነሳ ሙስሊሞች ከነርሱ በላይ ከመብዛታቸው የተነሳ ማለት ነው ናይጄሪያኖች በጣም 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 ይሄ አመዳም የሆኑ ጴንጤዎች ነበሩ የናይጄሪያ ጴንጤ አንዳንድ ግን ጃይንቶች ተነሱላቸው እግዚአብሔር ደግሞ እኛንም ያስነሳናል አሜን ተነሱላቸው ያመለካከት ለውጥ የሚያመጡ ምድር የኛ ናት ማለት ጀመሩ የኛ ናት ብለው መጸለይ ጀመሩ በጸሎት የሚያምኑ በጸሎት የሚያምኑ ከዛ ሲጸልዩ ሲማልዱ ወንጌል ሲሰብኩ ምን ሲሉ ከተወሰነ አመት በኋላ 45% ገቡ ከዛ ሲጸልዩ 50 ገቡ ከዛ በኋላ መናገር ጀመሩ ፓርላማውም ከሆነ እኛም ገዢ ነን እንትኑንም እኛ ገዢ ነን አይወላችሁ አሁን በጣም እኮ የሚደንቀኝ እኔ ይደንቀኛል በጣም ሰነፍ የሆነ ጴንጤ በጣም ከሀገሩ ከቀበሌው በላይ ከቤት ኪራይ ያልወጣ የኢትዮጵያ አማኝ እንዴት ነው ፓስተር ክሪስንና ኦየዴፖን አደቦዬን አፉን ከፍቶ የሚናገር እነዚህ ሰዎች እኮ ለሀገራቸው እኮ ሁለት ጊዜ የናይጄሪያን ብድር የከፈሉት ፓስተር አደቦዬ ናቸው ሁለት ጊዜ የሀገር ብድር የሚከፍል ፓስተር አለ እየሰማችሁ ነው እኛ 100 ኪሎ ሜትር የማይሞላ የናዝሬትን ኤክስፕረስዌይ ለማሰራት ቻይናን ተማጥነን ግዢን ንገሽብን ለወደፊቱ ማስተዳድሪን ብለናት ለምነናት ነው አስፋልት የሰራችልን ኦየዴፖ የተባለ ሰውዬ 100 ኪሎ ሜትር አስፋልት አሰርቶ ለናይጄሪያ መንግስት በጊፍት ሰጠ
من يالكواتش اندونا تاوك عليك انديت زيبو تدرسو عملكاك تكيرو جزينا نبلو مدر ينعنات بلو انيا كبلت اجن انا بلت اجاتال نبلو انيا كجزانات سدكي بزال بلو بيسو سم هاجري لاي سنف انتي بيسو سم يكومنا برتو سو ينسال عملكاك تو ياتك ايرا مدر يمانات ايتوبيا يمانات بسيطة يتولدكو يالك عتزمر بألامانو يتولدكو إيتوبيا يانتنات إيتوبيا يانتشينات إيتوبيا لملم متونو إنياك قوين اللات بچانو You have to get ما سب عملك عكت كيرو سماي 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 يالا چوار اللم اتشي مدر يزرك تزنو عمتي تولد تايالج قديتوانو Hello لمن مسالاتو بتاريك مالتنو زاري من ماتنا شو بزوج واجروش إن أمريكا بتاريخ مالتنه لمن ودزيد درجة الرسول قال شو يعمل كاكت لوت الله شو أمانه يسلا بزول الله شون هاجرات شون لسرو بهاجرات شو جزين دهونو يم يعملوا تولد يسلا نبرو يجزاه راجن داس لقى باتشو مدرات شون يزرك تتنو عند تامت أمادر كيشالو بزوج شالو هلاو من أي دروس تاو سالو عند سفراتنا استنكسي سيونا ليش نبر؟ نا منو ناج؟ تنكسي ساتي أثاير اللهم سدوا أثاير اللهم تنكسي سر بكا تنكسي سنوليجو. أنا كتولد دبت كي زي جمرو إني عفون صفاتا بس دبنا عفون صفاتا. أنا ليجو بتعم تبكا أنا عون تلك سو هو نو منامن إنداني عقب تو ولدو منامن أنا سايو هو لك زي غرامينيا. أنا بتعم يدك أشو يانجي زي إنيا بدر كي زي تساكن تشانكن. إنيا بيا بيتونا برشرشنا برياني بدرج جيزة إننا بنتي يا ميلونا غير سدبنا برياني سدبنا إننا إيه ليش أف كفت تابت جيزة جمرو ثاوك الله شو أني كوبل تعلو بس دستامت بس باتامت أف كفت تابت جيزة جمرو أني باين كتر بنتيو بنتي منامني يلين تنكسي سال كوت لزينو ما كرهين نبري ميا بلاي ثاوك الله شو إندا عيد نبري من نورو إندا عيد لمن سبال سدت نبري بن كزان دعنا ما هو برس أبو بات تكاله مالتنا هو يا مارهم تلاتي لنات يا سما تشين كذا بكاول لك زي راساتين اندزيني سرانو بيسوسم إني عن بيتوبيا ملكاتين مك أير علبت ملوات علبت يوم تشمع كان عيد اللهم من نورو مدريتو يني عنات بس عادك بزات هاجر يلا مال نيت بالونا بس عادك بزات هاجر مثل ما كونا إني عنني من نعلمات أنا أتجاب أشيلون سوت ألوت تكير على بلوت، تم بيتم تكير على بلوت، يتعين عال بكرب جزء ستوت ع باير ستين ستهيد وجزاء ستجاب عال كمام الزيهو يميل تولد من نسات على نبيو أصدون تم بيتو أصدون إندي نو مريتن يماستدادر أوتوريتي لكريستوس تسطوتال listen لما جمري وادام مريتن غير على ستو كذا ستونا بامصو برغمان على استدادراتم لولتهنيو ادم مغزابير كن مدرن لكريستوس ستو مجي اتلوني مزمور داويت مراف 2 لاي ستهدو اندزي يلال اغزابير قال لمنني عذابن لرسته يا مدرن دارچا لغزات ستچحالو سلازي يسوس كموتان يتنسا غزي اغزابير غا غبطو يتيقو من اندونا تاوقالاچو مريتن نو مدر يني ناتاله سلازي إغزيابير دغمو مالكوين على أنت زاري لجينخ أني مالكوين أنتن بتكدسو سفرا بنالكو شومكو كذابو هالا يمدرن داريشا أهزابن ستكشا هالو تسطو تال كبر لي يسوس يون إتوبيا يمانات تسطو تال أوفيشال ليتر تسطو تال لي يسوس إتوبيا يا أدام عيد اللجب إتوبيا يا سيطان عيد اللجب إتوبيا يا كريستوس نات جن انديت أتلوينم أمي هونو جن يا يسوس زروج كبزو كتبازو كمولوات كغزوات هلو سلزي هونينا يبنتي ماسفافيا پروغرام عيد اللم يالن اتشي مدر يا يسوس تونا اللج انديت سيبال يا قباتشو لجو چين نسو اللاتان የሚሰሩት ስራ ሁሉ ምድሪቱን ለመግዛት ይሆናል ክብር ለእግዚአብሔር ይሁን ይወላችሁ አዳምን በዛ ተባዛ ምድርም ሙላትና ግዛት ብሎ የሰጠው እግዚአብሔር እንደገና ወደ ኢየሱስም መጥቶ እንደዚህ አለ የምድርን ዳርቻ ለግዛት አህዛብን ለርስት ሰጥቻለሁ ብዛ አለው ከዛ እሱ ደግሞ እንደዚህ አለ በሰማይና በምድር ምን ተሰጠኝ
ስልጣን ተሰጠኝ እንግዲህ ሂዱና ለፍጥረት ሁሉ ወንጌል ስበኩ ኦቶሪቲው ስለተሰጠን ሂዱና ተባዙ አለ ከዛም በዛለን አለ ከዛ ምድርን ሙሏት ከዛስ ግዟት ለዚህ ነው መጽሐፍ ሲናገር በጻድቃን ብዛት ሀገር ትለማለች አሜን ላንዳንድ ሰዎች እየነገርኳቸው ነበር እግዚአብሔር ታውቃላችሁ ሰዶምና ገሞራን ሊያጠፋ ሲል በአጥያቷ አይደለ ሊያጠፋ ሲል ከአብርሃም ጋር ንግግር ሲጀምር አብርሃም የገባው አንድ ነገር አለ አብርሃም የገባው አንድ ነገር አለ የየትኛውም ሀገርና የየትኛውም ከተማ ልማቱ የጻድቅ መብዛቱ ነው ሄሎ ስለዚህ እንዴ አለው ልታጠፋት ነው አዎ ጻድቅስ ቢገኛለው ከዛ እግዚአብሔር እንዴ አለው ጻድቅ ካለ መለሳለው እንቆጣጠር እኮ ነው ያለው አይደል ከዛ እግዚአብሔር ስለሚያውቅ እንዴ አለው 50 ከተገኘ መለሳለው ሄሎ እነግራቸዋለሁ ሰዶም 50 ቢገኝባት አጠፋም ነበር አይደል እንዴ እየሰማችሁ ነው ይወላችሁ የሰዶምና የጎመራን አጥያት እኮ የሚያደርጉ እኮ በጣም ብርቱ ብርቱ ክፉ ክፉ ሀገሮች አሉ እንደ አሜሪካ የጻድቅ ቁጥር ግን ስቲል ስላለ አይጠፉም ለምንድን ነው ሀገር የምትለማው ካላችሁ ጻድቅ ከተገኘባት ነው ስለዚህ አሁን ይወላችሁ ሰዶምን ጻድቅ ቢገኝባት ኖሮ እንደማያጠፋት የኔና የናንተ ያቋም ለውጥ ካመጣንና እንደ ጻድቅ መኖር ከጀመርን ኢትዮጵያም አጠፋም አሜን ኢትዮጵያም አደህይም እቺ ክልል የምትባረከው ጥሩ ፕራይም ሚኒስተር ሲሰጣት አይደለም ጻድቃን የሆኑ ልጆች ሲበዙላት ነው ሄሎ አመለካከት ለውጡ ምድር የማናት በጣም ቆንጆ ምድር የማናት ያማኞች ናት አሜን እሺ ኢትዮጵያ የማናት በቃ እስቲ ምን አለ በዛሬ በደንብ እንነጋገር ኢትዮጵያ የማናት አሁን ምን ይያልኳችሁ እንደሆነ ታቃላችሁ ክልል ላይ ለመተፋት ተዘጋጅተን አንኑር የምንኖርበት መሬት የኛ ነው አሜን እሺ ስለዚህ ለሁለተኛውም ሰው ምን ተሰጥቶታል ምድር ተሰጥቶታል ስልጣን ተሰጥቶታል አሁን ብያቸዋለሁ ለጊዜው ሁለቱም ጎን ለጎን እየሄዱ ነው ግን ደግሞ አንድ ነገር ነግራቸዋለሁ ያኛው የሚጠቀመው በአለም ያሉት የሚጠቀሙት የወደቀ የተሸነፈ ነው እኛ የምንጠቀመው ትንሳኤ ያገኘ ያሸነፈ ነው አሜን ስለዚህ ከዚህ በኋላ አመለካከታችን ይቀየር እኔ አሁን ይሄንን ነገር የማስተምረው ለምንድነው የእግዚአብሔር አጀንዳ እኔና እናንተን በክርስቶስ ኢየሱስ ዳግም እንድንወለድ አድርጎ ሰማይ የመላክ አጀንዳ ከሆነ የነበረው ልክ የሆነ እንደ ማሽን ማለት ነው ስታምፕ ያደረገ በቃ አሁን ጌታን ተቀበለ ይለ በቃ መሞት ነው ያለብ ይያለ በሞት ያሻግረን ነበር የእግዚአብሔር አጀንዳ እኔና እናንተን ወደ ሰማይ የመላክ አጀንዳ አይደለም ያለው የእግዚአብሔር አጀንዳ በስጋ ወራታችን በጽድቅ አቋም ተገልጠን ከመንፈስ ቅዱስ ኃይል ጋር ተባብረን በምድር ላይ የዲያብሎስን መንግስት እየበዘበዝን ሰዎችን እያመጣን እንድንበዛ ምድርን እንድንሞላት እንድንገዛት ነው አሜን ስለዚህ አሁን የመጨረሻ ማሰሪያዬ ምንድነው ካላችሁኝ ባላችሁበት ቦታ ገዢዎች ናችሁ ስለዚህ በፍጹም የናንተን ቦታ ሌላ ሰው እንዲወስደው አትፍቀዱ ምክንያቱም እኔ በምድር ላይ ያለሁት የኔን ክልል ላስተዳድር ነው አሜን ስለዚህ በክርስቶስ ኢየሱስ ሆኜ ቢዝነስ ከሆነ ያለኝ ክልሌ ቢዝነሴ ይለመልማል በክርስቶስ ሆኜ እኔ ሌክቸረር ከሆንኩኝ አስተማሪዎች ሁሉ ከሚሰጡት ልቀት ያለው ትምህርት ሰጣለሁ ተማሪዎች ይወዱኛል ምን ማለት መሰላችሁ በክልላችሁ ሞገስ ይበዛላችኋል በክልላችሁ ራስ እንጂ ጅራት አትሆኑም እግዚአብሔር በሰጣችሁ አስተዳዳሪ ትሆናላችሁ አሁን በፍጹም በደንብ ስሙኝ አጠገቤ ሱቅ ከፈቱብኝ የሚባል ስንፍና ካሁን በኋላ እንዳታወሩ አጠገቤ ተከፈተብኝ ተመሳሳይ ቢዝነስ ይክፈቱ ሺ ጊዜ በእናንተ ያለው በአለም ካለው ይበልጣል በቃ አቋም ያለው ክርስትና መጀመር አለባችሁ ክብር ለኢየሱስ ይሁን ተነስተታችሁ እግዚአብሔር ጥበብ ይሰጠኛል እግዚአብሔር የላቀ አይምሮ ይሰጠኛል እግዚአብሔር የላቀ አስተሳሰብ ይሰጠኛል እግዚአብሔር ሞገስ ይሰጠኛል እግዚአብሔር ስለኔ መላእክቱን ያዛል እግዚአብሔር ስለኔ መንገድ ያስተካክላል የሰዎችን ልብ ያዘነብላል እግዚአብሔር ከኔ ጋር ነው እግዚአብሔር ሞገስ ይሆነኛል የተከለከለ ይሰጠኛል የታሰረ ይፈታልኛል የተቆለፈ ይከፈትልኛል ለምን ሲባል ለምነኝ አዛብን ለርስት የምድርን ዳርቻ ለግዛት ሰጣለሁ የተባለ የጌቶች ጌታ የነገስታት ንጉስ የኔ አለቃ ነው አሜን የርሱ ደግሞ ጌትነት ሲናገር በሰማይ በመድረም ከመድረም በታች ያለ ስም ከመጠራበት በላይ የሆነውን ስም ሰጠው ስለዚህ እኔን ስም ከተጠቀምኩኝ የማይታዘዘኝ ነገር የለም
አሜን ማሰብ ነው የኔና የናንተ ኃላፊነት አስቡ አስቡ በቃ ስትመለከቱ አስቡ ይሄም እኮ የኔ ነው ይሄም የኔ ነው ምክንያቱም የኔ አለቃ ወስዶታል አንተ ሰጥቶታል አሁን ብያቸዋለሁ ለጊዜው ሁለቱም ጎን ለጎን እየሄዱ ነው ግን ደግሞ አንድ ነገር ነግራቸዋለሁ ያኛው የሚጠቀመው በአለም ያሉት የሚጠቀሙት የወደቀ የተሸነፈ ነው እኛ የምንጠቀመው ትንሳኤ ያገኘ ያሸነፈ ነው አሜን ስለዚህ ከዚህ በኋላ አመለካከታችን ይቀየር እኔ አሁን ይሄንን ነገር የማስተምረው ለምንድነው የእግዚአብሔር አጀንዳ እኔና እናንተን በክርስቶስ ኢየሱስ ዳግም እንድንወለድ አድርጎ ሰማይ የመላክ አጀንዳ ከሆነ የነበረው ልክ የሆነ እንደ ማሽን ማለት ነው ስታምፕ ያደረገ በቃ አሁን ጌታን ተቀበለ ይለ በቃ መሞት ነው ያለብ ይላል በሞት ያሻግረን ነበር የእግዚአብሔር አጀንዳ እኔና እናንተን ወደ ሰማይ የመላክ አጀንዳ አይደለም ያለው የእግዚአብሔር አጀንዳ በስጋ ወራታችን በጽድቅ አቋም ተገልጠን ከመንፈስ ቅዱስ ኃይል ጋር ተባብረን በመድር ላይ የዲያብሎስን መንግስት እየበዘበዝን ሰዎችን እያመጣን እንድንበዛ ምድርን እንድንሞላት እንድንገዛት ነው አሜን ስለዚህ አሁን የመጨረሻ ማሰሪያዬ ምንድነው ካላችሁኝ ባላችሁበት ቦታ ገዢዎች ናችሁ ስለዚህ በፍጹም የናንተን ቦታ ሌላ ሰው እንዲወስደው አትፍቀዱ ምክንያቱም እኔ በመድር ላይ ያለሁት የኔን ክልል ላስተዳድር ነው አሜን ስለዚህ በክርስቶስ ኢየሱስ ሆኜ ቢዝነስ ከሆነ ያለኝ ክልሌ ቢዝነሴ ይለመልማል በክርስቶስ ሆኜ እኔ ሌክቸረር ከሆንኩኝ አስተማሪዎች ሁሉ ከሚሰጡት ልቀት ያለው ትምህርት ሰጣለሁ ተማሪዎች ይወዱኛል ምን ማለት መሰላችሁ በክልላችሁ ሞገስ ይበዛላችኋል በክልላችሁ ራስን ጅጅራት አትሆኑም እግዚአብሔር በሰጣችሁ አስተዳዳሪ ትሆናላችሁ አሁን በፍጹም በደንብ ስሙኝ አጠገቤ ሱቅ ከፈቱብኝ የሚባል ስንፍና ካሁን በኋላ እንዳታወሩ አጠገቤ ተከፈተብኝ ተመሳሳይ ቢዝነስ ይክፈቱ ሺ ጊዜ በእናንተ ያለው በአለም ካለው ይበልጣል በቃ አቋም ያለው ክርስትና መጀመር አለባችሁ ክብር ለኢየሱስ ይሁን ተነስተታችሁ እግዚአብሔር ጥበብ ይሰጠኛል እግዚአብሔር የላቀ አይምሮ ይሰጠኛል እግዚአብሔር የላቀ አስተሳሰብ ይሰጠኛል እግዚአብሔር ሞገስ ይሰጠኛል እግዚአብሔር ስለኔ መላእክቱን ያዛል እግዚአብሔር ስለኔ መንገድ ያስተካክላል የሰዎችን ልብ ያዘነብላል እግዚአብሔር ከኔ ጋር ነው እግዚአብሔር ሞገስ ይሆነኛል የተከለከለ ይሰጠኛል የታሰረ ይፈታልኛል የተቆለፈ ይከፈትልኛል ለምን ሲባል ለምነኝ አዛብን ለርስት የምድርን ዳርቻ ለግዛት ሰጣለሁ የተባለ የጌቶች ጌታ የነገስታት ንጉስ የኔ አለቃ ነው አሜን የርሱ ደግሞ ጌትነት ሲናገር በሰማይም በመድርም ከመድርም በታች ያለ ስም ከመጣራበት በላይ የሆነውን ስም ሰጠው ስለዚህ እኔን ስም ከተጠቀምኩኝ የማይታዘዘኝ ነገር የለም አሜን ማሰብ ነው የኔና የናንተ ኃላፊነት አስቡ አስቡ በቃ ስትመለከቱ አስቡ ይሄም እኮ የኔ ነው ይሄም የኔ ነው ምክንያቱም የኔ አለቃ ወስዶታል አሜን በዚህ እንዝጋ ስለዚህ ራእያችን ምን ይሁን በመድር ላይ ራእያችን ምን ይሁን የእግዚአብሔርን ትልቅ እይታ ያያየን ራእይ ልንይዝ ይገባናል ራእያችን ምን ይሁን ከሚያለቅሱት ጋር ድንኳን ተክለን ማልቀስ ራእያችን ምን ይሁን የኛ ጉዳይ የማይመለከታቸው በእኛ ጉዳይ ላይ ሊሰለጥኑ የማይችሉ አገልጋዮችን እየፈለግን ቀንበሬን ስበር ይያልን መንከራተት የኛ ጉዳይ ምን ይሁን ቁም ነገር ነው የምላችሁ ስለናንተ ብዙም ግድ የማይላቸው ደማቸውን ያላፈሰሱ ስጋቸውን ያልቆረሱ ዋጋ ያልከፈሉላችሁ በነፍስ ወከፍ የማያውቋችሁ በስማችሁ የማይረዷችሁ ሰዎች ስለናንተ ቀንበር ሰባሪ እንዲሆኑ መፍቀዳችሁ ይገርመኛል በእናንተ ላይ ግን በስም የሚያውቃችሁ በነፍስ ወከፍ ዋጋ የከፈለላችሁ ደሙን ያፈሰሰ ስጋውን የቆረሰ የነገስታት ንጉስ የጌቶች ጌታ አለ እሱ ጋር ብትሄዱ ከምንም ነገር በላይ ያደርጋችኋል ተንከራታችሁ ከሆነ የትምርት ጦት እኮ ነው ተንከራታች ያደረገን እንዴ እኛ ነገር ለማስተካከል ሄደን ማስተካከያችንን እንደገና ከፍለን አራዩን የገባው ይሳቅ እንዴ አይሆንም በኢየሱስ ስም አይሆንም አይሆንም በነጻ ተቀብላችኋል በነጻ ስጡ የሚለው ጥቅስ ወደ ሀገሬ አገልጋዮች ይመለሳል አይሆንም ቅባት አይሸጥም ለቅባት አልከፍልም በሉ አይሸጥም ቅባት የክርስቶስ ኢየሱስ የደም ዋጋ ያመጣው ነገር ነው መስቀል ላይ ተከፍሏል ኔቨር 10000 15000 ከፍላችሁ የምታስለቅቁት ቅባት የለም የጸጋው ጥይት ነው ቅባት
ደሞ የሀገሬ ቸርች ትስተካከላለች እውነቴን ነው የምላችሁ የቸርቻሮ ንግድ በቤተ ክርስቲያን ውስጥ አይዘልቅም እናንተም ይሄንን ነገር እንዲቀጥል አታድርጉ ጨካን ሁኑ ቆፍጣና ሁኑና ተነሱና በመንፈስ ይወላችሁ በኔ ውስጥ ያደረ መንፈስ ቅዱስ ነገሬን ሳይፈታ ሌላ ጋር ያደረ መንፈስ ቅዱስ ነገሬን እንዲፈታ ከሄድኩኝ እኔ ራሴ አመንዝራ ነኝ መስተካከል አለባችሁ በእናንተ ያለ በአለም ካለው ማወጅ አለባችሁ በእኔ ያለው በአለም ካለው ይበልጣል እጸናለሁ እዋጋለሁ እጸልያለሁ እጾማለሁ እማልዳለሁ ማድረግ ያለብኝን ሁሉ ተባብሬ አደርጋለሁ አሸንፋለሁ ሄሎ ራእያችን ምን ይሁን ታዲያ ራእያችን ምን ይሁን እግዚአብሔር ምድርን ለሰው ልጆች ሰጠ ካልን ደግሞም ከሁሉ በላይ ለጌታችን ለኢየሱስ ክርስቶስ ምድር ተሰጣለች ካልን እኛ በርሱ ከሆነን ራእያችን ምን ይሁን ምድርን በእግዚአብሔር ዕውቀት መሙላት የመጀመሪያው ራእያችን ምድርን በእግዚአብሔር ዕውቀት መሙላት ምን ማለት መሰላችሁ በሰዋዊ ፍልስፍና በስሜት ዕውቀት በስጋ ዕውቀት አይደለም በማውቀት በእግዚአብሔር ዕውቀት ምድርን መሙላት በእግዚአብሔር ዕውቀት ምድርን ለመሙላት እኛ በእግዚአብሔር ዕውቀት መሞላት አለብን አሜን ስለዚህ ከዚህ በኋላ የእግዚአብሔር ያልሆነን ዕውቀት አላስተናግድም ብላችሁ ማወጅ አለባችሁ አላስተናግድም ክብር ለእግዚአብሔር ይሁን የመጀመሪያው ምድር በእግዚአብሔር ዕውቀት ሞላለች አይደል ያለው ስለዚህ ተልኳችን ምድርን በእግዚአብሔር ዕውቀት ምን ማለት ነው መሙላት ነው ራእያችን ሊሆን የሚገባው የመኖራችን ዋነኛው ዓላማ በእግዚአብሔር ዕውቀት ምድርን እንሞላታለን ወንጌልን ለሰው ሁሉ እንሰብካለን ክብር ለኢየሱስ ይሁን ወንጌልን እንሰብካለን ኢየሱስ ያድናል የተሻለ ህይወት አለ ወደ ክርስቶስ ብትገቡ ብለን እንናገራለን ብዙ ተባዙ ምድርን ከዛስ ስለዚህ ራእያችን ምን ይሁን ሲባል እንበዛለን መብዛት ራእያችን ይሆናል ክብር ለእግዚአብሔር ይሁን ስለዚህ እኛ ቤት እኔ ብቻ አልቀጥልም የሚል ሰው ይነሳል አሜን እስቲ እኔ ብቻ አልቀጥልም በሉ እኛ ቤት ገብቷቸዋል ቤተሰቦቻችሁ ጋር እናንተ ብቻ አትቀጥሉም ሰው ይጨመራል ክብር ለኢየሱስ ይሁን ሰው ይጨመራል እኔ ዛሬ ልናገርባችሁ በጌታ በኢየሱስ ስም እናንተ ቤተሰብ ውስጥ ወደ እናንተ ክልል ሰዎች ይጨመሩ አሜን በኢየሱስ ስም ሰዎች ይጨመሩ እናንተ በቁጥር አንሳችሁ አትቀጥሉ ቁጥራችሁ ይጨምር ዘራችሁ ላይ ቁጥራችሁ ይጨምር በዘመድ አዝማዶች መካከል ቁጥራችሁ ይጨምር አሜን ብዙ የመጀመሪያው ከዛ በኋላ ደግሞ ምድርን ምን በሏት ሙሏት ምድርን መሙላት በእግዚአብሔር ዕውቀት አዋጅ እናውጃለን ክብር ለኢየሱስ ይሁን ወንጌልን እናገራለን ፖዚቲቭ ነገር እናውጃለን የዚህ ሀገር ጉዳይ እኔ እንጃ ሶማሌ ልንሆን ነው ሲባል አንሆንም አንሆንም እንላለን አንሆንም እኛ አሟራቾች አይደለንም በእግዚአብሔር ዕውቀት ምድርን እንሞላታለን አሜን ስሙኝ ሟርት ተነግሮ የሚደርስ ከሆነ በጎ ነገርም ተነግሮ ይደርሳል ስለዚህ አንሆንም በኢየሱስ ስም ተነስተታችሁ በሰማይ እጃችሁን ዘርጋ እቺ ምድር ትለመልማለች እቺ ምድር አትበተንም እቺ ምድር አትበላሽም እኔ ያለው እኛ ያለን ማለት መጀመር አለብን ሄሎ ብዙ ከዛ ምድርን በእግዚአብሔር ዕውቀትን ሞላታለን በጽድቅ መሙላት ኃላፊነት አለብን የምንሰራበት መስሪያ ቤት እኛ ስንገባ ኃጢያትና ኃጢያተኛ የሆኑ ጨዋታዎች መቆም አለባቸው ክብር ለኢየሱስ ይሁን ፌዛቸው ሁሉ እኛ ስንገባ መቆም አለበት ገና ስንገባ እነሱ ፊት ማውራት አይቻልም እስኪሉን ድረስ የጽድቅ ተጽኖ በመንሰራበት ቦታ በመንውልበት ቦታ ይደረጋል አሜን እንዴት ሲባል የእግዚአብሔርን ዕውቀት እናካፍላለን ራእያችን መብዛት ወንጌል በመስበክ ራእያችን መሙላት የእግዚአብሔርን ዕውቀት በማወጅ በመናገር ምድርን እንሞላለን ከዛ እንደገና ምን እናረጋለን እንገዛለን አስተዳደር እንወስዳለን ምን ይያልኩ ነው አስተዳደር እንወስዳለን ሲባል ፓስተር ፒተር ምረጡኝ ይጀምራል አይደለም እኔ ምን ያደርግልኛል እሱ አስተዳደር ግን መግዛት እንችላለን ቢዝነስን እንገዛለን ኢኮኖሚ ላይ ትገዛላችሁ ደሞ ይሆናል ቢሊቭ ሚ ይሆናል ኢትዮጵያ ውስጥ ዩ ዊል ሲ እግዚአብሔርን የሚፈሩ ጉቦ የማይሰጡ ኮራፕትድ ያልሆኑ አማኝ ቢዝነስ ሰዎች ይነሳሉ
አሁን የተነሱ ሰዎች ብዙዎቹ በኮራፕሽን ነው አማኝ ሆነው በኮራፕሽን ነው እግዚአብሔር አዲስ ሲዝን ያመጣል ከኮራፕሽን በላይ የሆኑ የቢዝነስ ሰዎችን እግዚአብሔር ለኢትዮጵያ ምድር ያስነሳል ገዢ የሆኑ ክብር ለእግዚአብሔር ይሁን እነሱ በሚገቡበት ቦታ ሁሉ የጽድቅ ቢዝነስ ይጀመራል ቸርች ወደዚህ ትገባለች ማኔጀሮች አስተዳዳሪዎች ሲኢኦዎች በጣም በትልልቅ ፖዚሽን ላይ ያሉ ሰዎች አማኞች መሆን ይጀምራሉ ተልኮ ያላቸው ወንጌልን የሚያስፋፉ አስተዳደርን የሚይዙ አማኞች ይበዛሉ ሄሎ ትንቢት ነው ይበዛሉ ያው አሁን ጀማምሮን ይለ ጀምሮናል እኮ እየሰማችሁ ይሄን በጎ የሚያወሩ ሰዎች ናቸው የሚመረጡት ተብሎ እኮ ወይ አንዱ ነው ሁለቱም እኮ የኛ ናቸው እነዚህን እኮ ነው የሚላችሁ ከየት ተገኘ ካላችሁኝ በአይምሮ መታደስ ተቀይረው ራሳቸውን በጽድቅ እያሳደጉ ስለነበር የሆነ ሰዓት ላይ የኢትዮጵያ የጭንቅ ልጆች ሄሎ እንዳይመስላችሁ ከዚህ በኋላ ነግራቸዋለሁ በሁለት ተጀመረ እንጂ በሁለት አያልቅም 20 ሚሊዮን እግዚአብሔር በሚያስገርም ሁኔታ በአይምሮ መታደስ ውስጥ ያስገባ ይሄዳል listen to me ቁም ነገር ነው የምላችሁ አገሬ ሰማይ ነው በሚል መዝሙር ግን አንደርስም እቺን ምድር የክርስቶስ ኢየሱስ መመለስ ጊዜ ኢየሱስን ከመጣባበቁ መንግስታት መካከል እናረጋታለን ኢየሱስ ና የሚሉ ትውልዶች ይሰሙባታል ምን ማለት ነው እኛ መስራት ከጀመርን እግዚአብሔር በትሩን ይሰጠናል የገዥነትን በትር እንቀበላለን ምድር የማናት ኢትዮጵያ የማናት ማሰብ አለብን ከዚህ በኋላ ምድር የኛ ናት ክብር ለእግዚአብሔር ይሁን በሰፈሬ ጀምራለሁ በቢዝነሴ ጀምራለሁ በአካባቢዬ ጀምራለሁ በወረዳ ቀጥላለሁ በአውራጃ ቀጥላለሁ በክልል ቀጥላለሁ ሀገርን አስተዳድራለሁ ይሄ የኛ እጣ ፈንታ ነው ክብር ለኢየሱስ ይሁን ስለዚህ ከዚህ በኋላ እየሰማችሁኝ ነው ጎመን በጤና የሚባል ክርስትና አቁሙና ፖዚሽናችሁን ውሰዱ እቺንም ማናየበት አመስግነን እንብላ ከሚል አስተሳሰብ ውጡና ይሄን የሰጠን ስሙ ይባረክ ሌላውንም ይሰጠናል እያልን አሜን ራሱ እግዚአብሔር ኢያሱ ጋር ወረደና በዚህ ጥቅስ ልጨርስ ኢያሱ ጋር መጣና እንደዚህ አለው አንተ አለው አረጃ አለው ምን ሆነሃል ኢያሱ አለው እኮ ገና ያልተወረሰ ምድር አለን አረጀህብኝ እኮ ነው ያለው ራሱ እግዚአብሔር አሁን ወደ ኢትዮጵያ ቸርች ቢመጣ ሳታደግ ያረጀች ብሎ ጸጋብ ጽፎብን ይለ የኢትዮጵያ ቸርች ብሎ እኮ አንዱ ሰውዬ እኮ ሲጽፍብን ሳታደግ ያረጀች እግዚአብሔር አሁን ወደ ኢትዮጵያ ቸርች ቢመጣ እንዴ ምን ሆናችኋል ምን ወርሳችሁ ነው እንደዚህ ይሆናችሁት እኔ የሚለው ምን ወርሰን ነው ንገሩኝ እስቲ ምን ወርሰን ነው ምን ወርሰን ቢሊየነር ቢባል ቢሊየነሮቹ ሌሎቹ ምን ወርሰን ነው እየሰማችሁ ነው አሁን ግን ቸርች ትነሳለች ምን ለማድረግ ሲባል እኛ የወላችሁ የብልጽግና ሰባኪዎች አይደለንም በብልጽግና ግን መንግስት ይሰበካል የእግዚአብሔር መንግስት ይነገራል ክብር ለኢየሱስ ይሁን ምን ይያልኳችሁ ነው በሁሉ አቅጣጫ ላይ ገዢነቷ የሚታይ ቸርች መነሳት አለባት አመለካከቷ ግን መቀየር አለባት ምድር የማናት የቤተ ክርስቲያን ናት ክብር ለእግዚአብሔር ይሁን የቤተ ክርስቲያን ናት አሁን ሲያዩን ቀጭነን ስንናገር ከአንድ አዳራሽ በላይ ግን ድምጻችን በሰማይ ይሰማል ድምጻችን በሲኦል ይሰማል እዚህ ጋር ቆመን የምናውጀው አዋጅ በመንፈስ ዓለም ለውጥ ያመጣል በቀናቶች ነገር መቀየር ይችላል እመኑ ጉዳያችሁ ላይ መናገር ጀምሩ ክብር ለእግዚአብሔር ይሁን አሜን ኢየሱስ ጌታ ነው እነቴን እንምላቹ ኦቶሪቲውን የሚጠቀም ቅዱስ ህዝብ መነሳት አለበት አሜን ከጽድቁ ጪ በሆነ ነገር ተናገሩ ይያልኩ አይደለም እየዘን ፍለጣቸው ቁረጣቸው ምናምን ጸሎት እኛ ጋር ይሰራ ግን ምድር የማናት ስለዚህ ጥሩ ፋብሪካ የማይሁን አሜን የኛ ይሁን ያልዳነ ሰው እኮ ቢራ ፋብሪካን የሚከፍተው እኛ እኮ ከዳንን ዱቄት ፋብሪካ አይደለ እንዴ እነቴን እኮ ነው ሴራሚክ ፋብሪካ ምናምን ነው የምንከፍተው እየሰም በኢየሱስ ክርስቶስም ከዚህ በኋላ የሚከፈቱ ፋብሪካዎች የጽድቅ ፋብሪካዎች ይሁኑ አሜን ይሄ እኮ ማስ ይነሳ እኛ ስንነሳ ምድሪቱ የማናት ካለን የኛ ናት ካለን ክብር ለኢየሱስ ይሁን አሜን አጠገባቸው ያለውን ሰው ተሰጣኛለች በሉ ወስዳታለሁ
تكيت بتكيت ለኢትዮጵያ ምድር ያአመለካከት ለውጥ ያላቸው ጻድቃኖች ይነሱ ድምጽ የሚሆኑ ጻድቃኖች ይነሱ ከዚህ ቤት በኢየሱስም ጻድቃኖች ይነሱ ከዓላማህ ጋር የተጋጠሙ ጻድቃኖች ይነሱ ከፈቃድ ጋር የተጋጠሙ ጻድቃኖች ይነሱ በቢዝነስ ዓለም የሚሰሩ ጻድቃኖች ይነሱ በኢኮኖሚ ላይ የሚሰለጥኑ ጻድቃኖች ይነሱ በትምህርት ክልል ላይ ትምህርት ሚኒስቴርን የሚገዙ ጻድቃኖች ይነሱ የትምህርት ካሪኩለምን የሚያበጁ ጻድቃኖች ይነሱ የሞራልን ካሪኩለም የሚሰሩ ጻድቃኖች ይነሱ ሚዲያ ላይ የሚገቡ ጻድቃኖች ይነሱ ዘፈንን የሚያስቀሩ መልካምን ሚዲያ የሚከፍቱ ጻድቃኖች ይነሱ ፊልምን የሚያስቀሩ ጻድቃኖች ይነሱ በኢኮኖሚው ላይ በአርት ላይ በሚዲያ ላይ በአስተዳደር ላይ በፖለቲካ ላይ ጻድቃኖች ይግቡ የገባቸው ጻድቃኖች ይነሱ ነውረኛ ረብ የማይወዱ ጻድቃኖች ይነሱ በኮንስትራክሽን ላይ በሪል ስቴት ቢዝነስ ላይ በመንገድ ስራዎች ላይ በከተማ ስራዎች ላይ በኢየሱስም ጻድቃኖች ይነሱ አቅም ያላቸው ጻድቃኖች በኢየሱስም ይነሱ እግዚአብሔርም አብርሃምን አለው አይኖችን አንሳና ምድሪቱን ተመልከት በስፋቷ በርዝመቷ አይንህ ማየት የሚችለውን ሁሉ ሰጥቻለሁ ልክ እንደዚህ እናገራለሁ ዛሬ እናንተ በእምነት የምታዩት ሁሉ ይሰጣችኋል ለእናንተ እግዚአብሔር የመደበላችሁን ምድብ ትወርሳላችሁ ለአንዳንዶች የቢዝነስ ምድብ አለ ለአንዳንዶች የኮንስትራክሽን ምድብ አለ ለአንዳንዶች የአርት ምድብ አለ ለአንዳንዶች የሚዲያ ምድብ አለ ለአንዳንዶች የፖለቲካ ምድብ አለ ለአንዳንዶች የአስተዳደር ምድብ አለ ለአንዳንዶች የፋብሪካ ምድብ አለ ለአንዳንዶች የትምህርት ቤት ምድብ አለ ለአንዳንዶች የእውቀት ማዕከል ምድብ አለ ለአንዳንዶች የሚዲያውን እውቀት ማዕከል ምድብ አለ በኢየሱስም በኢየሱስ ስም የመውረስ አቅም ይለቀቅ።